ትምህርት ገብታል። This is Ethiopianism educational platform. This is Ethiopianism educational platform. Yeh Ethiopianism yetimirt gabata no kandena metachu. Today we'll continue our courses on Ethiopianism three-dimensional evolutionary paradigm. Zare khalfo bemeketel Ethiopianism sos gonnawi የስነ ፍጥረታዊ ፍኖት ጉዞ ባለፉት 3000 ዓመታት የተጓዝንበትን ክብል ለማየት እንቀጥላለን። ባለፈው ብዙ አይተናል። አሁን ምናየው የሳይንስ we be looking for the part of the science part of evolutionary paradigm. We have seen the human character, we have seen the society, and then today we'll continue our courses on the science of evolutionary paradigm. ባለፈው የሰው ስነ ፍጥረት እንዴት እንደሆነ በዚህ ፍኖት ባደግንበት 3000 ዓመታት በተጓዝንበት አት ቅድማያቶቻችን በሄዱበት መንገድ አይተናል። ከዛ ደግሞ ገፋ በማድረግ ያየነው ምንድነው በኢቮሉሽናሪ ፓራዳይም የሳይንሱን ክፍል አይተናል። ከሳይንሱ ክፍል የህብረተሰቡን ክፍል ዛሬ የሳይንሱን ክፍል ሁለተኛውን ክፍል ነው የምናየው። ላሳያችሁ ፈልጋለሁ አብረን እንድንጓዝ ነገሩ እንዲገባችሁ ምን አራው ምን እንደሆነ። ኦኬ በሳይንስ ኦፍ ኢቮሉሽናሪ ሶሻል ኢቮሉሽን ኦፍ ኢቮሉሽናሪ ፓራዳይም ዊ ሃቭ ሳንክ ካት 5 ካታጎሪስ አምስት ክፍል እንዳለው ባለፈው ነግሬያችሁ ነበር። አስተውሉ የመጀመሪያው ኦርጋኒሲዝ or positivism. Both positivism, organism, social Darwinism, ባለፈው ያየነው ነው። ከዛ ከሁለት ሳም መጀመሪያ ያየነው ነው። በሁለተኛ ደግሞ ያየነው functionalism አገልግሎታዊነት። በሶስት አንድ ብቻ ነው የወሰነው። ከመሃሉም community and society ህብረተሰብ ማህበረሰብ የሚለውን አይተናል። እንደዚህ in the future we have order ስነ ስርዓት የሚለዋለን። ሲስተሚዝ ደግሞ ስነ ስርዓታዊነት የሚለዋለን። ዛሬም ወስዳችሁ ወደ በጣም ወዳለንበት ጊዜ ቀረብ በማድረግ ኒኦፖዘቲቪዝ ወይም አዲሱ ፖዘቲቪዝ ትክክለኛነት የሚለው ከሱ ውስጥ ኤክስቼንጅን ፓወርና መቀያየርና ስልጣን በሚለው ነው። ዛሬ ምን እዚህ የምታዩት ላይ ቀይ ሆነው በቀይ በኩል ያለው እሱ ነው የምናየው። ከመሄዳችን በፊት አንዳንድ የፍኖቶቹን ጉዞዎችን ልነግራችሁ ፈልጋለሁ። ትንሽ እንደ ክለሳ ያህል ከዚህ በፊት እንዳየነው ፓራዳይም እንደሆነ አይተናል። አንዳንድ ክለሳዎች ያስፈልጉናል። ዲቨርታሪው ሊንክሮረን እየከነከነ ነው እንግዲህ Ethiopianism paradigm, human nature, በሶስቱ ፍኖቶች ውስጥ እንዳለ አይተናል። በሶስቱ ፍኖቶች ውስጥ በኢቮሉሽናሪ በሪቮሉሽናሪና በለውጥ ፍኖት ውስጥ ያለውን የሰው ጠባዮች እንዳሉ እኛ ያየነው የመጀመሪያው
በኢቮሉሽናሪ በስነ ፍጥረታዊ ያለውን የሰው ጠባይ ምን እንደሆነ አይተናል። ስለ ሳይንሱ አሁን እያየን ነው። እኛ በዚህ በኩል ያለው ሳይንሱ አሁን እያየን ነው። እንድታስተውሉ ነው። እነኚህ ሊቃውንቶችን በኢቮሉሽናሪ በለውጥና በአመፃዊ ውስጥ ያሉትን ጉዞዎች አይተናል። አሁን ያለነው መጀመሪያው ላይ ነን። መጀመሪያው ላይ የሚታየው ላይ ነው ያለ ነው። እንዲንካች ውስጥ ይመጣ እንደገና አላታያለ የመጀመሪያው ክፍል ላይ ነው ያለ። ቪዲዮዎች ውስጥ ይመጣ እየጠበቅኩ እንደጠበቅኩት በሩ አይመጣላቸው። ኦኬ፣ በመጀመሪያው ክፍል ያለውን ነው የምናያለን። ኦፍ ነው እንደገና መጀመር ሊኖርብኝ ነው። የተሽከረከረ ስለሆነ ብሬክ አድርጌ በሌላ ጀምራለሁ፣ በዩቲዩብ ጀምራለሁ። ይሄኛው የተሽከረከረ ስላስቸገረ ይቅርታ አድርጉልኝ። መጥቷል። የመጀመሪያው ክፍል ነው አይተናል። የሰው ጠባይ ሊቅ የሆነውን ቶማስ ሆብስን አይተናል። ሶሳይቲ ፕሌቶን አይተናል። ዛሬ የምናየው በዱርካይም እና ሌሎቹ ሳይንቲስቶች ነው። ሶስቱ ነው አተኩረን የምናይ በሱ ላይ። በሳይንስ ውስጥ ያሉትን አምስት ክፍፍሎች ውስጥ አንዱን ነው የምናየው። ከዛ ውስጥ ኤክስቼንጅ የሚለው ኦኬ፣ ባለፈው ስለ ኮንሴፕት ኦፍ ፋንክሽናሊዝም አይተናል። ዋት አር ዘ ኮንሴፕትስ ኦፍ ፋንክሽናሊዝም? ዋት ኢዝ ዘ ፐርፐስ ኦፍ ፋንክሽን? ዋት ኢዝ ዘ ኮንሴፕት ኦፍ ዋት ኢዝ ዱርካሃይምስ ሉክ ኦፍ ፋንክሽናሊዝም? እነኚህ የአገልግሎታዊነትን በሰፊው ባለፈው አይተናል። ዛሬ የምናየው ሌላ ሰው ነው። ዛሬ የምናየው ሰው ሮበርት ሜርተን ይባላል። ፒተር ብላው የዛሬው ሰው። ፒተር ብላው በ1918 እስከ 2002 ድረስ የኛ ጊዜ ድረስ የቀረበ ሰው ነው። በእድሜ ባለጸጋ ሆኖ የገሰገሰ ሰው ነው። በእሱ ነው የሚያስተምር። እኔ የመጀመሪያውን ክፍል የሚማሩት ተጠያቂዎቹ በእስክንድርና በግዛት ልጆች ነው። እያያቸኋቸው ነው። የእስክንድርና የግዛት ልጆች ናቸው። ጥያቄውም ተለጥፎላቸዋል። Who was Peter Blau? Define functionalism, evolutionary paradigm, etc. ተለጥፎላችኋል፣ አይታችሁታል። አሁን ወደ ትምህርቱን ዘልቃለን። Where was Peter Blau born? የት ነው የተወለደው ፒተር ብላው? Compare the Habsburg monarchy with Ethiopia. የቬናው ሞናርኪ ከኢትዮጵያ ጋር አወዳድረው ይህን የመሳሰሉ ጥያቄዎች ያሉበት ነው። መልሱን እንሆ ይዤላችሁ ቀርቤያለሁ። ፒተር ብላው ወዝ ቦርን ኢን ቪየና 1918 በ1918 ነው። ከሁለት ልክ አንደኛው ዓለም ጦርነት ሲያልቅ ነው የተወለደው። የተወለደው ቪየና ውስጥ ነው። ቪየና አውስትሪያ ውስጥ ነው። ኢሚግሬትድ ቱ ዩናይትድ ስቴትስ ኢን 1939 ን ቢካም አሜሪካን ሲቲዝን ን ፎት ን ዘ ሰከንድ ወርልድ ዋር አጌንስት ናዚ ዛሲስ ኮንትሮል ኦፍ ሂዝ ኔቲቭ ላንድ አውስትሪያ። የሰውዬ በ1918 ወርዶ በ1939 በጦርነቱ ሲነሳ ሸሽቶ አሜሪካን ሀገር ይኖራል። አሜሪካን ሀገር በሚኖርበት ጊዜ ለአሜሪካ ውጊያ ለሁለተኛው ዓለም ጦርነት ውጊያ አሜሪካን ሀገር ዘልቆ ተዋግተዋል። ጋትስ ፒኤችዲ ኢን ኮሎምቢያ ዩኒቨርሲቲ 1952 የዛሬ 66 ዓመት ፒኤችዲውን ከኮሎምቢያ ዩኒቨርሲቲ ያገኘ ነው። ሂ ዘ ማን ዊ አር ስተዲን ቱዴይ። ዋይ ዊ ስተዲ ፒተር ብላው፣ ለምንድን ነው ፒተር ብላው የምናጠናው? እንደምታውቁት የለውጥ የኢቮሉሽናሪ ፍኖት ዳዝን ብሊቭ ኢን ቼንጅ ኒ ሪቮሉሽን ኢት ብሊቭስ ኢን ስታተስ ኮ። እንደምታውቁት እንደተማራችሁት ከዚህ በፊትም የስነ ፍጥረታዊ ፍኖት በለውጥ አያምንም። ስለዚህ ምን አዲስ ፍልስፍና ይዞላቸው እሱ የቀረበው ምንድን ነው? ዘ ፕሮብሌም ኦፍ ሶሻል ቼንጅ ትራይ ቱ ሪፕሌስ ኢት ዊዝ ሶሻል ኤክስቼንጅ። ከለውጥ ይልቅ መለዋወጥ በሚተክቶ
እድሜያቸው ለማራዘም የሞከሩበት ሁኔታ ነው ያያችሁት ነው ኢትዮጵያ ውስጥ ከለውጥ ልጅ የመንግስት መለዋወጥ ያያየን ነው ስለዚህ የዛሬው ቲዮሪ የሚያሳየን እንዴት በሰነ ፍጥረታዊ ፍኖት እድሜያቸው ለማራዘም እንዴት እንደሚለዋወጡ ነው ስለዚህ ፒተር ብላው የሚያስተምረን ያንን ነው ፒተር ብላው ታሪኩን ስናይ ከኛ አገር ጋር ለማያያዝ እንሞክራለን ብላው the historical context of his homeland, Austria, knew the Indo-First World War, First Republic from 1918-1938. ፕሮግራም ለማለሳለስ እየሞከርኩ ነው መናገራችሁ ትግስት እንድታረጉ ነው መናገራችሁ እና ይሄ ሰውዬ የኦስትሪያ ታሪክ ከኛ ሀገር ታሪክ ጋር ከኛ ሀገር ሞናርኪ ታሪክ ጋር ይተሳሰራል ስለዚህ በጣም ይጠቅመናል ለማወቅና ወዴት መሄድ እንዳለብን ለማዘ ሪፑብሊክ ሲኛል አንንቱ Husband monarchy, a dynasty that dates back to 13th century, like that of Ethiopian Solomonic king. This monarchy is a monarchy that is not a monarchy, but it is not a monarchy. So, this is a Vienna, a Austria, a monarchy, and Ethiopian Solomonic king, and the 13th century. እንግዲህ በ13ኛ ክፍለ ዘመን ማለት ብዙ ወደ 700 ዓመት በላይ የተጓዘ ሞናርኪ በ1938 የሚያልቃል ሂትለር ሲገባ ማለት ነው። በሰክሰሊ ፎዝ ኦቶማን ኢምፓየር እኛም እነሱ ኦቶማን እኛም ኦልሞስ ወደ 300 ዓመት ከግራይን በፊት ጀምሮ እስከ 1922 ድረስ ኦቶማን ኢምፓየር ስትወድቅ ድረስ ተዋግተናል። ባለፈው ታሪካችን አሳይተነዋል። ማሳዋን ሁሉ ማጣት ብዙ ሀረርና አጣናል ብዙ ነገሮች ከኦቶማኖች ጋር በመዋጋት አጣናል እነሱ ግን በሰክሰስፉሊ ብዙ የአውሮፓ ሀገሮች በኦቶማኖች ሲያዝ ያቆመስ ሀገር ነበር በመጨረሻ ግን በ1938 በሂትለር ሀገሪቱ ሞናርኪ ወድቋል እኛ ግን በ1975 ነው የወደቀ ታውቁታል prior to the involvement of Austria like Ethiopia in the First World War in the side of the central power The 20th century brought to both countries of ethnic and nationalistic conflict. ሃያኛው ክፍለ ዘመን ለአውስትሪያ እንደ ኢትዮጵያ የኢትኒክ የነገድ ጭቅጭቅና የናሽናሊዝም ጭቅጭቅ የቀኝ ግዛት ጭቅጭቅ በአካባቢው ላይ የተፈጠረበት ሀገር እንደነበረ እንድታውቁ ነው። The pre-war period, the unity of the country were kept by military dictatorship like post-war revolutionary Ethiopia. እንደ ኢትዮጵያ ተዘላጅዋል ከጦርነቱ በፊት አገራችን በሚሊታሪ ኃይል በደርጉም ሆነ በዛም በጃንሆይ ጊዜ በሚሊታሪ ተረግጦ በእንግሊዞችም በጃዙ ተይዞ የቆየ ሀገር ነው ከዛ በኋላ ደግሞ ብዙ የነበሩትም ነገስታቶች በኃይል ነው ተገዝተን ተረግጠን የቆየ ነው አውስትሪያን በዛ አይነት ሁኔታ ነው የነበረች ላሳያችሁ አውስትሪያን ነው ይታያችኋል አውስትሪያ ዩቲዩብ እየዞረ ነው የሚያስቸግረው አውስትሪያ ይቺ መሀል ያለችው አገር ናት እንግዲህ ፍራንክስ አውስትሪያ እዚህ ጋር ይቺ ቀዩ ናት እዚህ መሀል ላይ የምታዋት ቀዩ አገር አውስትሪያ ነው አውስትሪያ እናንተ ጋር እንዲመጣ ማድረግ አለብን አንተ ጋር ተሎ አልደርስ ብሎ ኮኔክሽን ፕሮብለም አሁን በጣም ዘግይቶ ነው ወደ እናንተ የሚመጣው ስለዚህ ችግር የለውም የምታዩት እዚህ ጋር ቀዩ አውስትራሊያ ናት አውስትሪያ ናት ናፖሊዮን ጣሊያንን የሚባል ሀገር ስላነበረ መካከል ሎምባርዲ የሚባለውን በእነሱ ስር ሆኖ የቆየ ሀገር ነው ጣሊያን እንግዲህ በ1850ዎች ነው ሀገር የሆነች እንደምታውቁት ይህ የምታዩት የሮማን የኢስተርን ሮማን ኢምፓየር የሚባለው በቻርላማ ሆሊ ሮማን ኢምፓየር የሚባለው ይገዛ የነበረው ነው ታሪክ ያህል እንድታውቁት ነው
ከስ ይያልኩ ነው የሚሄደው Again, in the post-World War period, like Ethiopia, under the Treaty of St. Germain, the newly declared Austrian and Ethiopian land were reduced. Men on ek andenya alam tornet wala ke German gar andenya alliance sele fetere meretachon yatalu yeneberachon meret attawal. Indele meret indelelacho hono tokorto le German sete qedim dasayachu Venice lelochum Treaty of Taranto yeneberut agwe Venezia Tarent Tertino nenjulu tosdo le Italian tesetto argu. Like Ethiopia also definitely lost Eritrea, Djibouti, Eritrea, Djibouti, Somalia, Northern South Sudan for good. Ethiopia ndemtaqat Eritrea, Djibouti, Somalia, Semenna, Dawu Sudan ni yataachibet gize no zaust migawa gudimbarwa ni yataachibet no Austria በዛን ጊዜ ቬኒስን እና ሌሎችን መጣላን ክፍለው ሷስ በናፖሊዮን ተሰጣቸው የነበረውን አጣዋል ወደ ቲዮሪ ከመዝለቃችን በፊት ዘ ፖስት ዋር ፖርስ ፈርስት ዋር ዩኤስ ካን ዲፕሬሽን ድናት ስፒር አውስትሪያ ኡርባን አምፕሎይመንት ፖቨርቲ ሮዝ ኤንድ ክርስቲያን ሶሻሊስት ቻንስለር ኤንግልበርት ዳልፉስ ስታብሊሽድ ኤ ፋሺስት ጎቨርንመንት ኢን 1933 like that of Germany and Italy and Mussolini. Austria was by 1933 amret sorry chancellor Engelbert Dollfuss mibal sultanu bemeaz inde Mussolini na inde Hitler fascist magis meserto neber bezan saat la and gize no by 1930 ochu nenyi sost agaroch and lay bemohon fascism yetemeserotbet gize neber Dollfuss ye Austria many like his counterpart Hitler crushing communists in Germany by destroying the social democrats by national troops in 1934. Hitler እንዳረገ Mussolini እንዳረገ national socialists እና communist partyዎችን በጉልበት crush አርጓቸው ነበር ስለዚህ አውስትሪያውስም የሰሞኑንም ያየን ነው refugee ይቀበሉም አውስትሪያዎች የቀኝ ክንፉ ስልጣን ላይ ተጠናክሮ በአሁኑ ሰዓት የመጣበት ሰዓት ነው በአሁኑ ምርጫ አውስትሪያውስ በዛን ጊዜም በ1930ዎቹ አቸጋሪ ሆኑ የቀኙ ክፍል ስልጣኑን ይዘውት ነበር እንድታስተውሉት ነው ሂ ሰክሰስ ኢን ኮራይዞስ አውስትሪያ ሁ ፌቨር አንቹሊስ ማለት ምንድነው በዛን ጊዜ እሱ የማሸነፍ አውስትሪያ ውስጥ ያሉት እሱ የማሸነፍ የፋሺስት ግሩፕ ስልጣኑን የሚያዝ አንቹሊስ የሚባለው ሙመት ለምሳሌ አንቹሊስ ምንድነው ጀርመንኛ የሚናገሩት ወደ አንድ ሀገር ለመስረት የሚደረገው እንቅስቃሴ ስለ ሰደደበትና የተጠናከረበት ሰዓት እንደነበረ በዛን ጊዜ እንድታስተውሉ ነው የታሪኩ የታሪካዊ ኮንቴክስቱ እንድታዩት ነው ፖለቲካሊ ነው ጀርመን ዘና እንደ ናሽናል ሶሻሊስት ሌድ ባይ አዶልፍ ሂትለር ከዛ ሂትለርም ተራምዶ አንክስ ወስዷታል ትዝለና ለአውስትሪያን ደወሰዳት ሙሶሊኒም በዛ አይነት መልክ ከኤርትራ ውስጥ ተነስቶ በሙሉ ኢትዮጵያን የያዘበት ሰዓት ነበረ ሁለቱ ጊዜ አውስትሪያ ላይ ያደረሰው እንዳጋጣሚ ሆኖ እኛ ሀገርም ላይ ደርሷል ቢን ዘ ሰከንድ ታይም ኦን ዘ ሮንግ ሳይድ ኦፍ ሂስትሪ ጆይን ሴንትራል ፓወር ዋይል ኢትዮጵያ ጆይን ዘ አዘር ካምፕ ዘ ላይን ፓወር ባይ ዘ ኢምፕሬፍሬንስ ዘ ኢኪንግ ከኢትዮጵያ የሚለየው ምን ነው በሁለተኛ ዓለም ጦርነት ጊዜ ኢትዮጵያ እንደኛ ዓለም ጦርነት ከጀርመን ጎን አልቆመችም ምንድን ነው የሆነችው ጃንሆይ በረው በመሄድ እንግሊዝ ሀገር ኢየሩሳሌም ስዊዘርላንድ ከዛ እንግሊዝ ሀገር በመሄድ ለራማ ኮድ ስጧት ባካችሁ በመሄድ ሲሸሹ አውስትሪያ ግን አሁንም ከጀርመን ጎን ስለቆመች አገሪቱ የደረሰባትን እንድታውቁት ነው ያለ ሂስቶሪካዊ ጉዞዋን እንድታዋት ነው ቆያሁም አፏላ ሳያችሁ ፈልጋለሁ የጀርመን ክፍል እንደሆነች የጀርመን ሀገር ክፍል እንዴት እንደሆነች እንድታዋት ነው አውስትሪያ አምታት በቀይ መሃል ላይ መጣት ጀርመን የመሃል ጀርመን ነው አኔክስ አርጎ አውስትሪያን በእጁ እንዳገባ ነው ቀዩ ክፍል የአውስትሪያ ክፍል ነው ኦኬ አሁን ማሳያችሁ ፎቶ ደግሞ በዛን ጊዜ በጦርነቱ ጊዜ ሴንትራል ፓወር ውስጥ የነበሩ ሁለቱ ክፍሎች ናቸው የኛው ከጀርመን ጋር የነበሩ ሀገሮች ናቸው በግራ በኩል መታየው
Austria, Germany, fascism, Mussolini, እና ሌሎች በቀይ በኩል በዛ በኩል አላይን እና ሴንትራል ፓወር ተብለው ለሁለት የተከፈሉት በሰዓቱ የነበረው ሁኔታ እንድታውቁት። አሸናፊዎች እና ተሸናፊዎች የሁለተኛው ዓለም ጦርነት ፎቶቸው ደግሞ ይኸውላችሁ። ፈረንሳይ በዛን ሰዓት ምን አይነት ቦታ ውስጥ እንደነበረች እዩ። ይህ በፈረንሳይ ግማሹ በሂትለር ሲያዝ ግማሹ ደግሞ ፍሪዞን የተባለ ነው። እንደ ኢትዮጵያ ግማሹ በበረሃ የነበሩ ምዕራብ ኢትዮጵያ ነፃ ሆኖ ብለን ባለፈው እንደተወያየ ነው ግዛት ሲያቀርብ ስዚላችሁ እንደሆነ የእኛው ደግሞ በጣሊያን በእኛ እንደተያዘው በጀርመን እንደተያዘው የአውስትሪያ ሁኔታ እና የአውሮፓውያን ሁኔታ በዛን ሰዓት በዚህ አይነት ጊዜ ይማቀ እንግዲህ ብላው በዚህ ጊዜ ነው በዚህ ሰዓት ነው የእሱን ቲዮሪ ማስቀመጥ የጀመረው እንድታስታውሱ ነው። ወንዛዘ ፎቶ ቀስ እያለ ነው እናንተ ጋር የሚደርስ። ወንዛዘ ሳይት ፋሽስት ፕሮፓጋንዳ ፍሮም ናዚ ኤንድ ኢታሊያን አላይ መሶሎኒ ኮል ዩኒፊኬሽን። በዛን ጊዜ ምንድነው ናዚ ከመሶሎኒ እና ናዚ ሂትለር ምንድነው የፈለጉ ጀርመንኛ የሚናገረውን በጣ በጀርመን ስም ሲያረግ ጣሊያን ደግሞ ኮሎኒዎችን ሊቢያን፣ ኢትዮጵያን፣ ሶማሊያን ጠቅላ እንድትይዝ የሚደረገው ፕሮፓጋንዳ የተነፋበት ሰዓት ነው። 1938 ናዚ አርሚ ኦኩፓይድ አውስትሪያን ፋሽስት occupied Ethiopia in the same year. በአንድ ዓመት ውስጥ ነው ሁለቱ ኢትዮጵያና አውስትሪያን በፋሽስት እጅ ውስጥ የወደቁ። The nation becomes a part of German Reich. አውስትሪያ እንደምናውቀው የጀርመን ክፍል ሆነች፣ ኢትዮጵያ ደግሞ የጣሊያን ክፍል በኦኩፔሽን እንደሆነች አንድ አይነት ሂስተሪ ብዛ ጊዜ ብላው ጃኖ ተሰደው ዩሮፕ ሲሄዱ ብላው ደግሞ ዛሬ የሚያስተምረን ሊቅ ተሰዶ አሜሪካን ሀገር ሆነ የአሜሪካ ወታደር ሆኖ ውጊያውን የጀመረበት ሰዓት ነው። ዘ ግሪን ኮስኮሶ ዲስኦርደር ኢን አውስትሪያ ዘ ዲፌንስ ኦፍ ኢትስ ኒውሊ አዳፕትድ ኔሽን ዩኤስኤ ኢን ዘ ጉድ ዋር ዘ ኤዱኬሽን ኦፍ አሜሪካን ዩኒቨርሲቲ ሪፕሬዘንት ሜል ፖስት ኢን ዘ ላይፍ ኦፍ ፒተር ብላው። ፒተር ብላው በዛን ሰዓት ነው የተወለደው። በዛ ጦርነት ጊዜ አገር የፈረሰ አገር የሚሰራበት ጊዜ እንደኛ ማለት ነው። አሁን እኛ ሀገራችን ተሰደን ለቀን የተበታተን እንዳለን በትሁኔታ ብላውም ተሰዶ አሜሪካ እንዳላለፈም አገሩን ነፃ ለማውጣት የአሜሪካ ወታደር ሆኖ እንደገና የተዋጋበት ጊዜ ነው። እና ሁኔታው የእሱ ቲዮሪ እና ሁኔታ የተመሰረተው በዛ ሰዓት ነው። በዛን ሰዓት እንደ አገሩ ፈርሳ ስለነበረ ስነ ስርዓታዊ ፍኖት እንዲመሰረት ከሚፈልገው ሊቃውንት አንዱ ሆኖ ተገኝተዋል። ኢትዮጵያ ፋሽስት ኪል ሞስት ሞደርን ስቱደንት ግራጁዌት ፍሮም ሚኒሊክ ስኩል። በዛን ጊዜ ኢትዮጵያ ውስጥ የነበሩ ምሁራኖቹ የመጀመሪያው ትምህርት ቤት የምኒልክ ቀዳማዊ ምኒልክ ትምህርት ቤት፣ የሁለተኛው ምኒልክ ትምህርት ቤት የነበረው ቀዳማዊ ምኒልክ ትምህርት ቤት፣ ዳግማዊ ምኒልክ ትምህርት ቤት የነበሩ ምሁራን የተመረው ፋሽስት ጨፈጭፋቸው፣ ጀርመን ውስጥ አውስትራ ውስጥ የነበሩ ሊቃውንት ምሁሮችም እንደዚሁ ተሳደው ሀገራቸውን ለቀው የሆነበት ሁኔታ ነው። በዚህ ሁኔታ ነው እሱ እንግዲህ ብላው የተፈጠረው። ብላው እንግዲህ የሱ ቲዮሪ ፖዘቲቭ ቲዮሪ ኦፍ ሶሻል ኤክስቼንጅ ምንድን ነው የሚለው እሱ ከለውጥ ይልቅ መለዋወጥ የሚለውን አስተሳሰብ ነው። ወያኔ ከማባረር ወያኔ መለዋወጥ፣ አሁን እንደምናየው ከኃይለ ማርያም አቤ እንደተለወጠው አብይ እንደተለወጠው በዛን ጊዜ እሱን ይህንን ቲዮሪ ነው ገድፎ የጻፈው። አገሩ እንድትፈር ስላልፈለገ ነው። ላሳያችሁ በዛ ጊዜ የነበሩ የኢንተርናሽናል ሊደርስ በዛን ሰዓት ነው የእሱን ቲዮሪ ኦፍ ኤክስቼንጅ የልውውጥ ስልጣን ናውረለ ቲዮሪ ሲም ፕሮን ቱ ስተዲ ፎርስስ ሞደርን positives are content examine of the trees. ትዝላችኋል ባለፈው ስናጠና የነበረው የትምህርት ሁኔታ የሚያስተምረው ምንድን ነው? ጫካው ነበር ምናጠና። ጫካው ማለት በጠቅላላ አሁን ምናጠናው በብላው ደግሞ ዛፎችን ነው። እያንዳንዱ ውስጥ ያለውን ችግሩን ማጥናትና መመራመር የእኛ ኃላፊነት እንደሆነ በዚህ አጠንክራችሁ እንድታወቁ። የዛሬ ዋናው ትምህርት ሃይበር ዘ ፓት ኒዮ ፖዘቲቭ ቲዮሪ ተምስ ሶሻል ኤክስቼንጅ የዛሬው
positivist ወይ አዲሱ positivist የሚባለው ትምህርት እስከዛሬ ተማርናቸው is the old positivist ናቸው ድሮቹ ምን ስንል organicism functionalism social darwinism የሚሉት ትምህርት የድሮ positivist ወይ የድሮ ትክክለኛነት የሚባለው ትምህርት ሲሆኑ ዛሬ ምን ማለት ደግሞ neo positivism አዲስ positivism ተብሎ በብላው እና በአዲሱ በስኩል ኦፍ ሺካጎ ስኩል ኦፍ አውስትሪያ ያመጡት አዲስ በተለይ ዲክታተሪያል መንግስቶች ስልጣን ላይ እንዲቆዩ የሚጠቅምና አሁን እየተጠቀሙበት ያለው የስልጣን ጉዞ እንደሆነ እንድትረዱት በዚህ አጋጣሚ ነግራችኋለሁ። One of the distinctive attributes of evolutionary paradigm is emphasis on positive science. የስነ ፍጥረታዊ ፍኖት ማወቅ ያለባችሁ ምንድነው? Emphasizing ማረገው ምንድነው? Positive science ነው። Positive science ማለት ትክክለኛ የሆነ ሳይ commonly with contact example of evolutionary tradition. Non-scientific attempt to explain society is not accepted. ከሳይንስ ውስጥ ወይም ከትክክለኛ ከሚጨበ ከሚዳሰስ በላይ የሆኑትን ሳይንሶች ይሄ አዲሱ ሳይንስ እንደማይቀበል እንድታውቁት ነው። Positive sociology is the problem of society in the crucible of scientific inquiry. They have to rather the task of social science to the causal explanation of social behavior. Causal ምክንያታዊ የሆነ ምልክት እንጂ ስነ አእምሯዊ ህልናዊ አስተሳሰብ የሌለው በአይን የሚጫበት ብቻ የሚታይ እንደሆነ እንድታዩት ነው። እንደ ክለሳብ ሞደርን ፖዘቲቪዝም ወይም ዘመናዊ ኒዮ ፖዘቲቪዝም የምንለው የዛሬው ፖዘቲቪዝም ዛሬ የምንባለው ቫሬንስ ኖናስ ኒዮ ፖዘቲቭ ኦር ሎጂካል ፖዘቲቪዝም ኦር ሎጂካል ኢምፐሪዝም ዳኖዝ ሪፈርስ ዲቨሎፕ 20th ሴንቸሪ ሶሲዮሎጂ ያለፈውን ነገር አይመለከትም። ሁልጊዜ አሁኑ አዲሱን ኒው ፖዚቲቭ የድሮን ጥለን በአዲስነት እየተለዋወጥ ስልጣኑን አጠንክረን ኦርደር ያለው አገዛዝ እንዲመሰረት የሚፈልግ እንደሆነ እንድትረዱት ነው። ራዘር ኢት ዘ ፊሎሶፊካል ሙቭመንት ዛት ሞር ኦር ሌስ ፎር ቢጋን ኢን ቪየና 19 ይህ ቪየና የተመሰረተው ይሄ የፊሎሶፊ ትምህርት ቤት ኒው ፖዚቲቭ ወይም አዲሱ ስነ ስርዓታዊነት ከመለወጥ መለዋወጥ የሚለው አሁን ሰሞኑን አገራችን ላይ ሁሉ ያየነው ይሄ ስነ ስርዓት ቲዮሪው አሰራር የተጀመረው ቪየና የሚባል ቪየና ውስጥ ነው። በ1920ዎቹ ቅድም እንደተገነነ ብላው የተወለዱበት ሀገር እዛ ላይ ነው የተመረሰው። ምን ይባላል? የቪየና ሰርክል ወይም የስኩል ኦፍ ቪየና የቪየና ትምህርት የሚያስተምር ነው። እስሚ ካምስ ቱ ሼፕ ዘ ዲቨሎፕመንት ኦፍ ኖት ኦንሊ ኦፍ ዘ ናቹራል በት ሂውማን ሳይኮሎጂ ሶሲዮሎጂ። ምንድን ነው ይሄም የቪየና ትምህርት ወይም ኒዮ ፖዘቲቭ ወይም አዲሱ ትክክለኛነት የሚለው ትምህርት ሌሎ የህብረተሰብ ሳይንስ ብቻ ሳይሆን የተፈጥሮን ሳይንስም ኢንፍሉዌንስ ያደረገ ነው። የተፈጥሮ ሳይንስ የምንላቸው ባዮሎጂ፣ ኬሚስትሪ እነሱን ኢንፍሉዌንስ አድርጓል እንድታስታውሱ። ዘ ናምበር ኦፍ ፊሎዞፈር ን ማቴማቲሽያን ኢንክሉዲንግ ሞሪስ ሹልስ ራዲፍ ክራንክ ፋውንድድ ቪየና ሰርክል። ቪየና የሚባለውን ይህን አዲሱን ትምህርት ወያኔዎችም ስራ ላይ እያዋሉበት ያለውን አዲሱን ትምህርት ካወጡት ሊቃውንቶች አንዱ እነሱ እየመከሯቸው ያሉት በአሁኑ ሰዓት ላይ ይህን ትምህርት የተመረከዙበት ብዙ መጽሐፍ ያለበት ሞሪስ ሺልስ ራዲፍ ክራምፕ እነኚህ የቪየና ሰርክል ይባላሉ። ዘ ቲንከርስ ኦፍ ዘ ሰርክል ሶቱ ኢንተግሬት ራሽናሊዝም ኤምፐሪሲዝም። ምንድነው እነኚህ ሊቃውንቶች ራሽናሊዝምና ህሊናዊነትና ኤምፐሪሲዝም። ራሽናሊዝም ማለት የብሊፍ ዛ ቲዮሪ ኦፒኒየን ሹድ ቢ ሸዶን ኖሌጅ ራዝና ሪሊጂ ራዝና ብሊፍ። ይህ ምንድን ነው የሚለው ራሽናሊዝም ያስተምረ ምንድን ነው? በህሊና ሳይሆን በምናየው በምንጨብጠው ነገር በራሽናሊቲ እንድናየው። ደግሞ ሁለተኛ ኢምፐሪሲዝም ምንድን ነው? ኖሌጅ ኢዝ ፍሮም አወር ሴንስ ኦፍ ኤክስ በአይናችን የምናየው እንዳሰው እንጂ የድሮ ታሪክ የማይታይ በህሊና ውስጥ ያለው እንደ ሃይማኖት ያሉ ሌሎች ማስተሳሰብ ቦታ እንደሌላቸው የሚያስተምረን ትምህርት ነው። ሂስቶሪካሊ ፊሎሶፊካል ሲስተም ወር ኢን ካንፍሊክት ኢትዮጵያን ዲፍረንት ማስተር። እንግዲህ ኢምፐሪሲዝም እና ራሽናሊዝምን ተጠቅመው በጅም ዳባ የአሁኑ ሁኔታ ከቀየርን ያለፈው ታሪክ እኛን አይመለከትም፣ የህዝብ ታሪክ አይመለከተንም፣ አሁን ያለውን እንስራ ነው የሚለው። ዘ ፎርመር አውቶሪቲ ወዝ ቦርን ኢን ሪዝን ፎር ዘ ሌተር ዘ ሶርስ ኦፍ ኖሌጅ ኦር ኤክስፔሪንስ አንድ ኦብዘርቬሽን። በአይናችን የሚያየው የሚጨበጠው እንጂ ያለፈው ታሪክ የሆነ ሁኔታ እንዳልሆነ እስካሁን የጠቀሱት ትምህርት ይህን ያሳያል። ይሄ ለመጀመሪያው ግሩፕ ነው። አሁን የምናያቸው ለሚቀጥለው ኑ አሁን ከአሁን ቀጥዬ የማሳየው የአዲሱ አባላት በቤቲ እና በፍጹም የሚመራው ትምህርት ነው። ብሬክ አድርጌ
አሁን ከዚህ ቀጥለ ምን ከታተለው ጥያቄው የሚመጣላችሁ ለቤትና ለፍጹም ግሩፎታቸውን አሁን ማሳያችሁ ስለሆነ እነሱ በተለይ አተኩራችሁ እንድትሰሙት ለመማርና ለማጥናት እንድመቻችሁ ብዬ ነው የከፋፈልኩታል። የመጀመሪያው ኢንትሮዳክሽን ለነሱ ይሆናል። አሁን የሚቀጥለው ጥያቄና ኒዮፖዚቲቪዝም የነቤትን አሜሪካን ፕራግማቲዝም አድድ ፍሮም ስኩል ኦፍ ሺካጎ ኤተር ፊሎሶፊካል ዳይሜንሽን ቱ ዲስ ኒው ፖዚቲቪዝም የአዲሱ ትክክለኛነት አስተያየት ዲክታቶሮችን ስልጣን ላይ ማስቀመጥና ስነስርዓታዊ ፍኖት የማስቀመጥ የሚለውን ትምህርት አዲስ ትምህርት ቤት አዲስ ሺካጎ ያሉት ሊቃውንቶች ዩኒቨርሲቲ ኦፍ ሺካጎ ያሉት ሶሲዮሎጂስቶችም ያንኑ ፍልስፍና በመቀበል ለኒዮ ፖዚቲቪዝም ወይም ለአዲሱ ትክክለኛዊነት ከዚህ በፊት ከተማኖስ ለሱ አዲስ ዳይሜንሽን አዲስ ጎን እንደጨመሩለት ነው መናገራቸው። ሂር ዘ ቫልዩ ኦፍ ኖሌጅ ኢን ተርምስ ኦፍ ፕራክቲካል ሪዛልት ወቀት በዚህ ሁኔታ ላይ ምን ላካው በሚንድነው በሚጨበጥ በፕራክቲካል ሪዛልትስ እንጂ በቲዮሪ በግምት እንዳልሆነ እንድትረዱት እናንተ ጋር የዘገየ ስለመጣ ይቅርታ እንድጠይቃቸዋለሁ። ጊቨን ዘ ኢንፈስ ኦፍ ክላሪቲ ኤንድ ሎጂክ ኦፍ ስትራክቸር follows as a precision of mathematical knowledge would appeal strongly to the advocate of philosophy. በነኝም ሊቃውንቶች ምንድነው የሚያምኑ ማቴማቲክ በመከተል የሚጨበጥ የሚታየው እውቀት ፕራክቲካል የሆነ ሪዛልት እንዲያመጣ የሚያሳይ እውቀት እንዲጠቀሙ ይመኩ ያስተምራሉ። ዘ ሜምበር ኦፍ ዘ ሰርክል የሺካጎ እና የቬና ሰርክሎች እና አዘር ላይክ ማይንድ ወር ስትሮንግሊ ኢንፍሉንስድ ባይ ዘ ቡክ ኦፍ በርትራንድ ሩዚየል ዋይት ሂድ ፕሪንሲፓል ኦፍ ማቴማቲክ ማቴማቲክ ቁጥር ነው የሚጠቀሙ ሰውን እንደ ቁጥር እንደ ማቴማቲክ በማየት ማቴማቲካል እንጂ ህሊና ቦታ እንደሌለው ሞደርን ፖዚቲቭዎች ጥናታቸውን በሂሳብ ላይ በማቴማቲክ የተመረኮዘ እንዲሆን አድርገዋል። ሞደርን ፖዚቲቭ ኢዝ ኦልሶ ኖቲፎት ኢንሲስታንት ዛት ቴዎሬቲካል ስቴትመንት ቢ ሳብጀክት ቱ ቫሪፊኬሽን ትሩ ሪሰርች የእነሱ አስተሳሰብ በሪሰርች የተመረከዘ እንዲሆንና የሚጨበጥ ላቦራቶሪ ተጠንቶ የሚወጣ የሚጨበጥ የሚዳሰስ እንዲሆን ይፈልጋሉ። ቫሪፊኬሽን ኢንተር ዲፔንደንስ ኦን ኦፕሬሽን ዴፊኒሽን ወር ኢምፖርታንት ቴዎሬቲካል ተርምስ እያንዳንዱ የሚያጠኑት ነገር የሚያጣሩት በቲዮሪ በቫሪፊኬሽን በሚጨበጥ በሚዳሰስ እንዲሆን አስተምረዋል። ኒዮፖዚቲቪዝም ወይም እነኝህ ትክክለኛነት የሚያምኑ ሰዎች ኦቤይ ዘ ሩል ኦፍ ፌኖሜናሊዝም ምንድን ነው የሚያተ ክስተትነትን ያምናሉ። ክስተታዊነትን ነው የሚያምኑት። ሌላው የሚያምኑበት ምንድን ነው? ክስተታዊነት ማለት ፌኖሜናሊዝም ወይም ክስተታዊነት ማለት ዘ ዶክትሪን ዛት ሂውመን ኖሌጅ ኢዝ ኮንፋይንድ ቱ ፋውንድ ሪያሊቲስ ኦፍ አፓረንት ፕሬዘንትድ ቱ አወር ሴንስ በስጋችን በአምስቱ አሳታችን በማየት በመዳሰስ በማሽተት በምናገኛቸው ነገሮች ብቻ ነው የሚሰራው የቀረው ሁሉ ቦታ እንደሌለው የሚያምኑ ናቸው። ስለዚህ እነኚህ ኒዮፖዚቲቭዎች የሚባሉት የሚያምኑት በፌኖሜናሊዝም አዲሱ ትክክለኛ ማኞች ብዙ ጊዜ አማርኛ ቃላት ስለሌለው በጥንቃቄ ተረጉምላቸው። ኒዮፖዚቲቭ የሚለውን ስተረጉመት አዲሱ ትክክለኛነት ብዬም ተርጉሜላቸዋለሁ። ፌኖሜናሊዝም የሚባለው ክስተታዊነት የሚባለው በአይን የሚጨበጥ በስጋ የሚታይ ብቻ የሚያምኑ ሊቃውንቶች ናቸው። ስለዚህ ያለፈው ታሪክ በህሊና የምናወራው ሃይማኖታችን እምነታችን ሌሎችን አይመለከቱም። ዚስ ኢዝ there is there can be no knowledge except those of facts and experience እውቀት በሚጨበጥና በእኛ በኑራችን ከምናገኘው ሌላ መሰረት እንደሌለው ነው የሚያስተምሩ። our circumstances are apparent to sense basically ethical standards cannot be verified in factual እነሱ የኤቲክ የግብረ ገብ የሆኑ ነገሮች በእነኚህ በኒዮፖዚቲቪዝም ወይም በፌሚናሊዝሞች ውስጥ ቦታ እንደሌለው ነው የሚያስተምረው። ዚያድ ዊዛት ሚኒንግ ሃንድ ሀውሳሪ ለሞብሳይ ከዚ ትርጉም ስለሌላቸው ሃይማኖት ሆነ በእምነት የሚደረጉ በህሊና የሚሰሩ ነው ቦታ ስለሌላቸው ሳይንስ አይደሉም ብለው ነው ያሉ። ዚስ ዳዝ ኖት ሚን ዛት ሳይንቲስት ኦቤይ ኖ ፕሮፌሽናል ኮድ ሳይንቲፊክ ሪሰርች አድቫንስ ባይ ኢቲክ አንድ ኒውትራል ሮል ፕሌየር ምንድን ነው የሚለው የምላችሁ ምንድን ነው እነኚህ በግብረ ግብነት አያምኑም በኢቲክ አያምኑም ስላችሁ ሳይንቲስቶች ደግሞ በኢቲክ የሚያምኑበት ምንድን ነው? ከሳብጀክቱ ርቃት ዲስታንስ አድርገህ የምታምንበት ነገር ከምትሰራው ነገር ዲስታንስ አድርገህ አምነህ በርቀት ማየት የሚገባውን ብሎ የሳይንቲፊክ ኢቲክ ይጠቀማሉ። እሱም ወደፊት እናያለን። ዘ ፋይናል ኮምፖነንት ኦፍ ኒዮፖዚቲቭ ኢንዲቪዚቢሊቲ ኦፍ ሳይንስ የመጨረሻው ክፍሉ የዚህ ሳይንስ ትንሽ ከባድ ነው። ይሄኛው ክፍል
ሳስተምራችሁ ደስ ላይገባችሁ ቶሎ ይችላል። የመጨረሻው ኮምፖናንቱ ወይም ተጨባጭ ሁኔታ ምንድን ነው? ሳይንስ ሊከፋፈል አይችልም ባናቸው። This means there is no difference of science, human, social, natural, and so forth. በዚህ አስተሳሰብ ሁሉ ሳይንስ አንድ ነው። የተፈጥሮ ሳይንስ እና የህብረተሰብ ሳይንስ ለሁለት የሚካፈል ነገር የለም ብለው ነው የሚያምኑ። ሳይንቲፊክ ዲሲዲም ኢዝ ዘ ፎርጎይን ክራተር ኦር ዘ ዶንት ኳሊፋይ። ሳይንቲስቶች የመከተል አለባቸው አለበዛ። ስለዚህ ሁሉ ነገር ሳይንስ ነው እንጂ ለሁለት አይቀበል። የህሊና ሳይንስ እና የተፈጥሮ ሳይንስ የሚባል የለም። የሰው ህሊና ስለዚህ ህሊናችን ቦታ የለውም በዚህ አስተሳሰብ። ሳይንቲፊክ ዲሲዲም ኢዝ ዘ ፎርጎይን ክራተር ዋት ዊ ኒድ ቱ ኖ የኤቲክስ ስቴትመንት ለምሳሌ በኤቲክ በግብረ ገባ አስተሳሰብ ቦታ እንደሌላቸው ነው የሚያሳይ። አሁን የሚቀጥለው ግሩፕ ልጆች እንገባለን። የሚቀጥለው ግሩፕ አንዳንድ ጊዜ ብቅ ምሉት የራሄል እና የነብዩ ግሩፕ ውስጥ ነው። አሁን የሚቀጥለው ምናይ የራሄል እና የነብዩ ግሩፕ የሚቀጥለው እስካሁን የተናገርኩት ቅድም የጠቀስኩላችሁ የነ ቤቲ ግሩፕ ነው። አሁን ወደ ራሄል እና ወደ ነብዩ ወይም ኦፍ ታይም ታዛቢ የምንላቸው በየጊዜው እየቀሩ ብቅ ጥልቅ ለሚሉ ለእነሱ የሚሰጥ ትምህርት ክፍል ነው። ይሄ የሚቀጥለው የሚሄደው ትንሽ ብሬክ አድርጌ ደግሞ እመጣለሁ። አሁን አሰምሽን የፒተር ብላውን አሰምሽን ነው ያለን። የፒተር ብላው አሰምሽን ወይም ሳይንቲፊክ ግምት እስካሁን ሳብጀክቱን ነው ኢንትሮዲስ አደረግላቸው የቆየው። ታሪካዊ አመጣጡን ሳብጀክት ማተሩን ነው ሳስተምራ ስናገር የቆየው። አሁን ደግሞ ግምቱ የሳይንቲፊክ ግምቱ ኮንሰፕቹዋል ወይም የኮንሰፕሽን ግምቱን ነው እንሰም ለአሁኑ የምጀምረው። እንሰም ሜጆር ሪስፔክት ዘ ወርክ ኦፍ ብላው ኮንሲደር ሂር ኮንፈርም ዊዝ ዘ አሰምፕሽን ኦፍ ኢቮሉሽናሪ ፓራዳይም። እንግዲህ የብላው ግምት ኮንፈርም ያደረገው የስነ ፍጥረታዊ ፍኖትን ነው። እሱ የስነ ፍጥረታዊ የዘመናዊ የስነ ፍጥረታዊ አባት ልንለው እንችላለን። አት ዘ ሂውመን ሌቭል ዊል ሲ ዛት ብላው 1964 ፕሬዘንትድ ዘ ኢማጂነሪ ራሽናል ሲከር ኦፍ ሪዋርድ ዊ ስታብሊሽስ ሶሻል ሪሌሽንሽፕ ኦን ዘ ቤዚስ ኦፍ ሬሲፕሮኬቲንግ ሪስፖንስ ፍሮም አዘርስ። እንግዲህ ራሽናል ሲከር በመባል ትልቅ ቦታ የተሰጠው ሰው እንደሆነ እንድታስታው ነው። ኮንሲስቲንግ ዊዝ ዘ ቢሄቪራሊስት ፖዚሽን ብላው ዲድ ናት ቪው ዘ ኢነር ሶሻል ሳይኮሎጂካል ሰብጀክቲቭ ፕሮሴስ አስ ኢምፖርታንት። ብላው እንደ ሌሎቹ እንደ ቢሄቪራሊስት ጠባ የጠባይ ሊቃውንቶች የሚባሉት ናቸው። የጠባይ ሊቃውንቶች ምንድን ነው ብለው የሚያስቡ እንደነሱ እንደ ቢሄቪራሊስቶች እሱም የሰው ሳብጀክቲቭ ፕሮሰስ የህሊና ጉዞ የሳይኮሎጂካል ጉዞ ቦታ እንደሌለው ነው ብላው የሚናገር። ስለዚህ በዚህ የሚያስቡ ሳይንቲስቶች እንደ ወያኔ አይነት አገዛዞችን ካገኙ በቀላሉ ሊጠቀሙባቸውና አላማቸው እንዲገቡ ይረዳቸዋል ማለት ነው። ዋይል ዊ ዊል ሲ ሞዲፊኬሽን ኦፍ ሂዝ ፖዚሽን ኢን ሬሲፕሮሲቲ ኦፍ ሶሻል ቢሄቪየር ብላው ኮንቲኒውስ ክሪቲሳይዝ ኢንቱ ሂዝ ላስት ዴይዝ ዘ ቲዮሪካል ኢንተረስት ኢን ሳብጀክቲቪቲ። በህሊና ጥያቄ የሰው ህሊናን ወዲያ ወርዶ ብላው እስኪሞት ድረስ በመጨረሻው ቀኑ ድረስ የሚያምነው በሳይንሳዊ በኢምፔሪሳዊ በህዋሳት የሚጨበጥ በሚዳሰት ሁኔታ ብቻ እንጂ የቀረውን ሳብጀክቲቭ በሆነ ሳይኮሎጂካል በሆኑ ጉዳዮች ላይ ቦታ እንደሌላቸው ነው ብላው የሚያስተምረን። ዋይል ሪፒዲየቲን ዘ ሳብጀክቲቭ ሳይድ ብላው 1964 ሸር ሂዝ ሜኒ ኦፍ ሂዝ ቼንጅ ፓራዳይም አዲሽን the assumptions that society is built from inside out. በመጨረሻ ትንሽ ተገልብጥ ለመገልበጥ ሞክሮ ነበር። ወደ ለውጥ ፍኖት ገብቶ ህብረተሰብ የሚፈጠረው ከውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጭ የሚለውን ለመቀበል ሞክሮ ነበር። from him social structure body image from exchange relation ለሱ የህብረተሰብ ለውጥ የሚመጣው ከውስጥ ወደ ውጭ ሳይሆን ከውጭ ወደ ውስጥ ነው፣ ወይም በውጭ በመናደርገው ግንኙነት ነው እንጂ የሚፈጠረው በውስጣችን በህሊናችን በምናስበው ቦታ እንደሌለው ነው የሚያስተምረን። yet unlike Hermann and George positive like him Blau reciprocity was more than interpersonal. ለሱ ማንኛውም አይነት ግንኙነት በግል በእያንዳንዱ ሰዎች ውስጥ በህሊናቸው ውስጥ በሚፈርቀው ትምህርት እንዳልሆነ አጥብቆ ያስተምረናል። ግምቱን በመቀጠል it also involved that the exchange between groups and large scale organization we've seen different level
እነኚህ ለምሳሌ ግሩፖች የሚገናኙትና ኦርጋናይዜሽንስ ዛሌ ባሉ እዛ ደረጃ ላይ ነው እንጂ ለውጥ የሚመጣው በግለሰብ ውስጥ ያለው ቦታ አይሰጠውም። ወደ ግዜ ምክንያቱም በስነ ፍጥረታዊ ፍኖት እንደምታሉት እኛ በሚለው በጋሪዮሽ ጉዞ ነው የሚያምነው ላርጅ ስኬል በሆነ ሁኔታ as we shall explore this theoretical analysis in some detail, the basis for such transaction at the higher level were identified below as value consciousness. Below mini lawli entelegrinyunet gegellasaw gininyunet wuch yihonaw nya bilen nya hager minitakambet ye value consciousness silwal weyim yog mesmamat value consciousness bulonem ya value consciousness forms the basic integrating principle of a society. All members of society are shared values. እያንዳንዱ ህብረተሰብ የወግንነት ነው ማንኛውም ህብረተሰብ የራሱ ወግ አለው። ስለዚህ እሱ የሚያምነው ምንድነው የወግ ስምምነት ነው ትልቁ ቦታ የሚሰጠው። ሰው ሁሉ ሊገና የሚችለው በግላዊ ወግ ሳይሆን በጋራ ወጎች ስምምነት ነው። እርግጠኛ የወያኔ ወግ አንካፈልም። እሱ የሚያምነው በጋሪዮች ወግ ስምምነት this view of broad popular agreements ideas that things of what is distinguished of in the evolutionary paradigm. በኢቮሉሽናሪ ፍኖት እንደምታውቁት ሁልጊዜ ግለሰብ ቦታ የለውም። እኛ እንጂ እኔ ቦታ እንደሌለው ልታውቁ ነው። በ1970 1970 ብለው አይዲትን ፐብሊሽ እኑ ቡክ ኮል አፕሮች ዘ ስተዲ ኦፍ ሶሻል ስትራክቸር ዋን ኦፍ ዘ ሜምበር ኦፍ ዘ ኤግዛምፕል ኦፍ ሂዝ ቲዮሬቲካል ኢቮሉሽን ቱወርድ ማይክሮ ሶሻሊቲ ኮንሰፕሽን ኦፍ ሶሳይቲ። ምንድነው የጻፈው መጽሐፍ አፕሮች ዘ ስተዲ ኦፍ ሶሻል ስትራክቸር የህብረተሰብን መዋቅር አቀራረብ በሚለው መጽሐፉ በ1975 ያየው ይህንን ለግለሰብ ቦታ አልሰጠው። ስለዚህ ሚክሮ ሳይሆን ማክሮ ሶሳይታል ወይም የጠቅላላ ህብረተሰቡ ሁኔታ ብቻ የሚያምን ነው፣ ግለሰብ ቦታ አልሰጠው። አሳር ኤግዛሚኔሽን ሂስቶሪካል ሲስተም ዊል ኮንፈር ብላው ሪጀስ ካልቸራል ኢሜጅ ኦፍ ሶሳይቲ አስ ዌል አስ ሳይኮሎጂካል ዋን። ብላው ምንድን ያደረገው? ፒተር ብላው አሜሪካን ዲቨሎፕ ሲያደረግ የሰው ባህል ቦታ የለውም ነው የሚለው። ባህል ቦታ የለውም፣ የሰው ስነ አእምሮ ቦታ የለውም ብሎ ሪጀክት አድርጓል። ይህ ኮንቲኒስ ፎከስ ፓወር ኤንድ ስትራቲፊኬሽን እሱ የሚያምነው ምንድን ነው? በስልጣንና በስልጣን ክፍፍል ላይ ያለው ሁኔታ ነው የስልጣን መደራረብ የሚባሉት እንጂ በአንድ ህብረተሰብ ውስጥ ባህል እንደሌለ ቦታ እንደሌለው ነው የሚነግረን። ባህልና ሳይኮሎጂ በህብረተሰቡ ስነ አእምሮ እና የህዝቡ ባህሉና ስነ አእምሮ ካልተከበረለት ባለፈው እንደተማርነው እኛ ባህል ትልቅ ቦታ አለው። ለዲክታተሮች ይመቻቸዋል የፈለጋቸውን ለመጨፍለቅ። He continues to focus on power and stratification but addresses it almost exclusively in social plateau. ስልጣንና የስልጣን መደራረብ ወይም ስትራቲፊኬሽን መከፋፈል የሚያየው በሶሻል በህብረተሰብ ጠረጴዛ ላይ። ሂዝ ኦቨር ኢሜጅ አዳፕት ኦፍ ዱርካይም ኦርጋኒክ ሶሊዳሪቲ እሱም ከይህን የተወሰደው ከዱርካይም ኦርጋኒክ ሶሊዳሪቲ አካላዊ ግንኙነት ከሚለው ከእሱ ኦርጋኖ ተመራችሁታችን ሲላቸዋል። ኦርጋኒክና ሜካኒክ ሶሊዳሪቲ የሚለው ሜካኒክ ሶሊዳሪቲ በማህበረሰብ ውስጥ የሚደረገው ግንኙነት ነው። ሜካኒኩ ግን በዘመናዊ ህብረተሰብ ውስጥ የሚገኝ ግንኙነት መረዳዳት ነው። እሱም የሚያምነው ያንን ነው። ዱርካይም ኦርጋኒክ ሶሊዳሪቲን ነው የሚጠቀም። ዘ ሶሻል ኦርደር ኢዝ ቦርን ኦፍ ኮምፕሌክስ ኢንዲፔንደንት ዲቪዥን ኦፍ ሌበር ሄትሮጂኒየስ ሶሳይቲ። ለእሱ ሶሻል ኦርደር ህብረተሰብ ስነ ስርዓት የሚፈጠረው በሄትሮጂኒየስ ብዙሀን ባሉበት ህብረተሰብና በስራ ክፍፍል ነው እንጂ የሚፈጠረው ከዚህ በፊት እንደተማርነው ይሄ ጠባይ የትራዲሽን እንደምታውቁት የኢቮሉሽናሪ ፓራዳይም ባህላቸው ምንድነው? የስራ ክፍፍል አካላዊነትና አገልግሎታዊነት በሆነ በሱ የስራ ክፍፍል ላይ ነው ብላውም የሚያረጋግጥ። ብላውስ አሰምፕሽን ኮንሰርንስ ዘ ኔቸር ኦፍ ሳይንስ ሃቭ ኦልሶ አንደርጎን ሳምቲንግ ኦፍ ትራንስፎርሜሽን ኦቨር ታይም ከጊዜ በኋላ ትንሽ ተለውጧል። ብላው የነበረውን አጥባቂ የሆነ ልምስምን አስተሳሰብ ለመቀነስ ሞክሯል። ብላው ሂዝ ሞደርን ክላሲክ ኦን ኤክስቼንጅ ኤንድ ፓወር ሲቭ ቱ ኤክስፕሌን ሶሻል ቢሄቪየር and social structure እሱ ከግለሰብ ጠባይ ከግለሰብ ባህሪ ልቅ የህብረተሰብ ጠባይ ወይም ደግሞ የህብረተሰብ መዋቅሮችን ነው የሚያጠኑ። ሁልጊዜ ባይፎክ ግለሰብ ቦታ አይሰጠውም ብላው። ግለሰብ ቦታ ያለው ዲክታተሮች እንደምታውቁት ብላውም የዛ አይነት ሊቃውንት ስለሆነ ይህን ብዙ ጊዜ አይቀበል። ባይፎከስ ኮኔክሽን ኦር ሚዲየሽን ቢትዊን ዘ ቱ ዘስ ላርጅ ስኬል ፎከስ ኦፍ ፋንክሽናሊዝም
is led by micro sociology of social exchange. ለሱ የሱ ፋንክሽናሊዝም የሱ አገልጋይነት በሚክሮ ሶሻሎጂ የህብረተሰብ መለዋወጥ በሚለው ነው ከመለወጥ መለዋወጥ የሚለው ላይ ነው የሚያምነው ወይ እንደነገርኳችሁ እንድን በመሳል ይምን ዋት ዩ ኖ ኮንሰርኒንግ ብላውስ ኮንተምፖራሪ ቪዥን ኦፍ ሶሳይቲ ኢት ፎሎውስ ዛት ሂዝ አሰምፕሽን አባውት ኔቸር ኦፍ ሶሳይቲ ዊች ኢዝ ዘ ካልቸራል ፎከስ ኦፍ ፋንክሽናል የሱ የሳይንስን ተፈጥሮ ሳይምን ጊዜ ሁሉ ጊዜ የባህላዊ አገልግሎትን የህብረተሰብን ባህላዊ አገልግሎት እምነትን አይከተልም። ባህል ብዙ ለውጥ ስለመጣ ሶ ምንድነው እሱ ያደረገ ታልኮት ፓተርሰን ወደፊት እንማረዋለን ሶሻል እንድ አክሽን በሚለው ሶርስ ኦፍ ፎሎን ሳብጀክቲቭ ቲዎሪዝ አት ፎከስ ኦን ዘ ኢነር ወርልድ ኦፍ ሶሻል አክሽን ሀው ሊትል ፕሌይ በእነኛን ሊቃውንቶች በስነ ፍጥረታዊ ፍኖት ውስጥ ላሉ ሊቃውንቶች የባህልና የውስጥ ኢነር ወርልድ ኦፍ ሶሻል አክት እያንዳንዳችን የህብረተሰብ ተዋናኞች የኛ ውስጣዊ ጉዞ ቦታ አይሰጠውም። ብላው ሌትሊ ሀብን ኦን ዘ ሊዲንግ ኤጅ ኦፍ ዱርካያምስ ሬነሰንስ በኋላም የታወቀበት ምንድን ነው? ብላው የዱርካያምን እንደገና ዱርካያም የእሱ አስተሳሰብ እንዲወለድ ከለፉ ሊቃውንቶች አንዱ እንደሆነ እንድታስታውሱት በዚህ አጋጣሚ ነግራችኋለሁ። ዛት መስት ቢ ሲን But below that after the age of Durkheim's Renaissance as must be seen in part as a reaction to the current popularity of macro sociological theories of research. አሁን የወጣው አዲስ ሪሰርች ለመሸፈን ወደ ዱርካይም እንደገና ስም ያገኘ ሲመጣው ለሱ ለመገለበጥ መኩራል። ዱርካይም እና እሱ ብዙ ልዩነት ያላቸው ሁለቱም የሚያምኑ በስነ ፍጥረታዊ አካላዊነትና functionalism ነው። እሱ አዲስ ያቀረበው መለዋወጥ ከመለወጥ የሚለው ነው። ዘይ ሜጆ ሶሲዮሎጂ ሳይንስ ዲተርሚኒንግ ኢን ዘ ሰርች ኦፍ ኮዣል ኤክስፕላኔሽን ኢዝ ፋር ሪሙቭ ማስታወስ ያለብን የሶሲዮሎጂካል ሳይንስ እነሱ የሚያስተምር ዲተርሚኒስት ነው። ቮለንታሪስቲክ ሳይሆን ሰው በፍላጎቱ የሚሰራው ሳይሆን ታዞ የሚሰራበት አይነት ሳይንስ ነው የሚያስተምሩን እንድታስታውስ ነው። አሁን ወደ ህሎ ወደ ቲዮሬቲካል የሰውየውን የቲዮሬቲካል አስተስታሁን አሰምፕሽን ታሪኩ ምኑን ነው ዙሪያውን የነገርኳችሁ። አሁን ደግሞ የቲዮሬቲካል ወይም የህሎ አስተሳሰቡን እኔ ወይም የፓራዳይም አስተያየቱ የፍኖት እና አላቴም ቱ አንደርስታንድ ብላውስ ኤርሊየር ወርክ አወር ፖይንት ዲፓርቸርስ ኤክስቼንጅ ኤንድ ፓወር ኢን ሶሻል ላይፍ እኛ ስለ ብላውም ያቀረበውን ምክንያት ብላው እኛ ኢንተረስት የሚያደርገ ምንድን ነው? የእሱ ሀገርና ያደረሰበት ሁኔታ ያደረሰባቸው ግጭትና ሁኔታ ያለውን የዲክታተሪያል አገዛዝ የሚጠቀሙበት አስተሳሰብ ስለሆነ ከእኛ ታሪክም ጋር ግንኙነትና አመጣጥ አለው በማለት ነው። ስለዚህ የእሱ መጽሐፍ አሁን ዛሬ የምናተኩርበት ትልቁ የእሱ የጻፈው መጽሐፍ ኤክስቼንጅ ፓወር ኢን ሶሻል ላይፍ መለዋወጥና ስልጣን በህብረተሰብ ህይወት ውስጥ እንደሚል በ1964 በጻፈው መጽሐፍ ነው። አኮርዲንግ ቱ ብላው እንደ ብላው አስተሳሰብ ሶሻል ቦንድስ ኦር አሶሲሽን አር ኮንታጂያስ ኦር ሪዋርድ ዜም ሜይ ቢ other extrinsic or other externistic or intrinsic ብሎ የጻፈው ነው። ምንድነው የሚለው የህብረተሰብ ግንኙነት የሚፈጠረው ምንድነው? አንደኛ ከውስጥ ነው ወይም ከውጭ ነው? ከውጭ የሚሆነው ምንድነው? በገንዘብ በቃ በመቀያየር ነው። በውስጥ ደግሞ በፍቅር በላቭ ሪስፔክት ኤክስትራ በሁሉ የሶሻል ኤክስቼንጅ የሚደረገው በሁለት ኔብር ነው የሚለው የውጭና የውስጥ ኤክስተርናል ኢንተርናል ብሎ ነው የሚያምነው። የውጭና የውስጥ የኤክስተርናሉ የሶሻል ቦንድ ወይ መተሳሰር የሚፈጠረው ለምሳሌ ገንዘብ በገንዘብ በቃ በመቀያየር ሰው ሊተሳሰር ይችላል ይላል። በውስጣዊ ደግሞ ሰው ሊገናኝ የሚችለው በፍቅር በመከባበር የሚለውን ነው። ፎር ብላው ሆነ ሜምበር ኦፍ ኤክስቼንጅ ጌት ሞር ዛን ሂዝ ኦውን ሼር ፓወር ዲፍረንስ ኢመርጅ ምንድን ነው የሚለው ስልጣን የሚፈጠረው እዚህ ላይ ብላው የሚያስተምረን የጠበቀ ትልቅ ትምህርት ምንድን ነው የሚለን ፎር ብላው ሆነ ሜምበር ኦፍ a member of the exchange በዚህም ልውውጥ ውስጥ በውስጣዊና በውጭ ልውውጥ ውስጥ አንዱ የበለጠ ሲያገኝ ያ ጊዜ ነው ፓወር ዲፍረንሻል የሚፈጠር የፓወር የበላይነት የሚፈጠሩ። ለምሳሌ ወኛ እኔ እኛ ሀገር ውስጥ ከሚገባ በላይ ወያኔ ጉጅሌዎች ከመጠን በላይ ሀብት ስላጠራቀሙ ስልጣን አጠራቀሙ ማለት ስልጣን የሚጠራቀሙ ልውውጡ እኩል ያለው ከሆነ ስልጣን አይመጣም ነው የሚለው። ስልጣን የሚመጣው ዲፍረንሻል የሚፈጠረው ለብላው አንዱ ከሌላ የበለጠ የውስጣዊም ሆነ የውጭ ግንኙነት ከአንዱ የበለጠ ሲያገኝ ያኛው ስልጣን ፓወር ያገኛል ነው የሚለው። ይሄ ጥሩ አቀራረብ ነው። ብላውስ ቲዮሪ ዊዝ ዞስ ዊዝ አንሚት ኒድስ ፍላጎታቸው ያልተሟላ ዞስ ዊች አር ሾርት ሪዋርድ ኤክስቼንጅ ዛዘ ወይም
ነኝ የፈለጉትን ያላገኙ ሰዎች ሁልጊዜ አር ፓወር ዲፐንደንት ስልጣን ላይ ተንበረከኩ ናቸው ሁልጊዜ ደግምላቸዋል ብላውስ ቲዮሪ ዞስ ዊዝ አንሚት ኒድስ አር ፓወር ዲፐንደንት ዞስ ዊ አር ሾርት ሪዋርድ ኢን ኤክስቼንጅ ዊዝ ከሌላው ጋር በሚገናኙበት ግንኙነት የፈለጉትን ያላገኙት ወልጊዜ ለስልጣን የተንበረከኩ ናቸው ነው የሚለው አሁን እኛ ኢትዮጵያ ዘንድ እንዳለ የፈለግነው ስላላገኘ ነው ሆያነ ጋራ የፓወር ዲፈረንሻል ኢመርጅ አረገ የፓወር ዲፈረንሻል ማለት የስልጣን ልዩነት ወያኔ ሁሉን ስልጣን ጠቅሎ በእጁ ስላገባ አንሚት ኒድስ አለ ወይም ፓወር ዲፔንደንት ተፈጥሯል ምንድነው የተፈጠረው ህዝቡ ያንን አልተቀበለም በአሁኑ ሰዓት ላይ ያለው የፓወር ዲፈረንሻል እኛ ሀገር ውስጥ ኢመርጅ ስላረገ ከመጠን በላይ ሁሉ ነገር አጋብሰው ለትግረኛ ተናጋሪው ስም ለራሳቸው ስልጣን ያዳበሩበትና ያጠነከሩበት ሁኔታ ስለተፈጠረ ብላው እንደመለኔ ብላቶሪ አን ሚት ኒድስ ክሪኤትድ ኤ ፓወር ዲፔንደንሲ ኢን ኢትዮጵያ ኢትዮጵያ ውስጥ በአሁኑ ሰዓት ላይ የስልጣን መመን የበላይነትና የተበላይነት የተፈጠረው ይሄ የመከፋፈሉ የውጭና የውስጥ መቀያየሩ ሁኔታ ላይ በአንድ ወገን ላይ ሚዛኑ ስለመዘነ ነው የሚለን እና አፕሮችን ፓወር ስልጣን ሲመለከት ብላው ምን ይላል ብላው ቦሮ ዴፊኒሽን ወቨር ኢምፕላይስ ፓራዳይም ኦፍ ቼንጅ ከወቨር ወይም ከብዙሃን ፓራዳይም ከለውጥ ፍኖት ይዋሳ ያርጉዛ ፓወር አር ዞሱ አር ኤብል ቱ ኢምፖዝ ዮር ኦውን ዊል ኦን ዘ አዘር ከማክስ ወቨር በመበደር ምን ይለናል ብላው ኃይል ማለት ምንድነው? ፓወርፉል ቢካዝ ዲፊኒሽን ሳገባ ስልጣን ማለት ምንድነው? ፓወርፉል ዞስ ዋር ኤብል ቱ ኢምፖዝ ዘር ዊል ኦን አዘር ፓወርፉል ወይም ባለስልጣን ምንላቸው እና ማን ነው? ፍላጎታቸውን ሌላውን ባይፈልግ በሱ ላይ የሚጭኑ ሰዎች እነዚህ ሁልጊዜ ፓወርፉል ይባላሉ ብሎ ብላው ያስተምረናል በመጽሐፉ ላይ። ይሄ ከማክስ ወቨር የተወደለው ነው። ሁልጊዜ ፓወር ማለት አንዱ ያልፈለገውን ሳይፈልግ እንዲሰራ የማድረጉ ኃይል ነው። ዘስ ኢን ዘ ኢምባላንስ ኤክስቼንጅ ሪሌሽንሺፕ ምንድነው? በዚህ ሚዛናዊ ባልሆነ ልውውጥ ውስጥ አለ ብላው ዘ ሃብ ኖት ን ሃብ ሌስ ፓርቲስ ሃብ ኖ ቾይስ በት ቱ ሪላይ ኦን ፎርስ ምንድን ነው የሚለው በዚህ ባላንስ ሚዛናዊ ባልሆነ ለውጥ ውስጥ ያላቸውና ጥቂት ያላቸውና የሌላቸው ያላቸው ምርጫ ወደ ኃይል መግባት ነው ምክንያቱም ሉክ ኤልስዌር ዱ ዊዛውት አለበለዚያ ግን ተንበርክከው መገዛት አለባቸው በባዶ ሆዳቸውን አስረው የራባቸው የጠማቸው ተንበርከው መገዛት አለባቸው አለበዛ ያላቸው ምርጫ ወደ ስልጣ ወደ ኃይል መጠቀም ነው ብሎ ብላይደ ዱ ዊዛውት ሰቦርዲኔት ዘምሰልቭስ ጊቪንግ ዞስ ኮንትሮል ኦቨር ዘም ክሬዲት ፎር ፕሬዘንት ኦር ፊውቸር ሰርቪስ አለበለዚያ ተንበርክከው ላለው ባለስልጣን እንደውያኔ ላለው ማለት ወይም ዲክታተሮች በአለም ዙሪያ ላሉ ተንበርክኮ ለነሱ ክሬዲት በመስጠት ከነሱ ጠረጴዛ ላይ የሚወድቀውን እየበላ ቁጭ ላለ አለበዛ ነኝ ሃቭ ኖት ኤንድ ሃቭ ሌስ የሚላቸው እሱ የሌላቸውና ጥቂት ያላቸው ሰዎች ያላቸው ምርጫ ይሄን ለማድረግ ኃይል መጠቀም ነው አለበለዚያ ግን ብላው ምን ይለናል otherwise they have to subordinate themselves giving those with control over them quote credit for present or future services ወደፊት ለሚያገኙት እርዳታ አገልግሎት ሁሉ ተንበርክከው አቤት ጌታ ያለው መገዛት ይምሮርባቸዋል ምርጫቸው ይሄ ነው ብሎ ብላው ያስተምረናል የሚቀጥለው ክፍል sorry ለነኝ ግሩፕ ነው የሚቀርበው ትንሽ ጉሮሬ ተይዞ ስላደረን hope you understand okay የሚቀጥለው ግሩፕ ሳውን የተማርነው ያለፈው ግሩፕ የተማርነው አሁን የሚቀጥለው የግዛትና የሚኞትና የፈታ ግሩፕ ነው የፈታና የሚኞት ግሩፕ በጣም ብዙ የሆነ ጥያቄዎች በእነሱ ስር ያለበት ሁኔታ ነው ቅድም ደጠየቅኩላችሁ ወደ ከ91 አንስቶ እስከ 80 ከ62 አንስቶ እስከ 94 ያለው ጥያቄ እነሱ ነው ከባዱ ክፍል ነው አሁን ቲዮሪ ውስጥ ነው እየገባን ያለን ይሄ ከባዱ አድቫንስ ለሆነ አባላት የምንሰጠው ነው ስለዚህ በትግስት ከብሬክ በኋላ ደግሞ This is Ethiopian educational platform Ethiopia,
Okay. አሁን ለፊት እንደላለን ለሽብሮ ረሚ የተከፈተ ነው። አሁን የሚቀጥለው መጨረሻው ፓርት ላይ ነው ያለነው። ብላው ቲዮሬቲካል ኮንቴንቱ እየቀጠለ ነው። ዲፋይን ሆልድ ኦን አንድ አፍታ ይቀርታል። Define when power is personal and impersonal, it results is what in Blau's argument. ስልጣን ላይ ነው ብላው ብዙ ጊዜ ስልጣን ላይ ያለው ሁኔታ ነው የሚያስነብረን። ስልጣን ላይ ብላው ቲዮሬቲካል ኮንቴ ብላው ፋዝ አርጉዛ power is in a form of impersonal restraint as opposed to the response of approval or disapproval that are more personal in nature. ብላው ምንድነው የሚለን? ስልጣን power ምንድነው? የግለሰባዊ ግለሰብን መቆጣጠር የሚለን as opposed to approval or disapproval የማጽደቅና ያለማጽደቅ ሁኔታ የሚያሳይና ወደፊት የፐርሰናል that are more personal in nature ፐርሰናል ግለሰባዊ ግላዊ የሆነ ተፈጥሮ ያለውና የፐርሰናልና ኢምፐርሰናል የሆነ አፕሮቫልና ዲስአፕሮቫል ነው ስልጣን። የማጽደቅና የማላጽደቅ የመቀበልና ያለማቀበልን የሚያሳይ ነው። the former occurs more frequently in modern complex societies የኢምፐርሰናል የሆነው የፓወር ግንኙነት የስልጣን ግለ ከሰው ውጭ የሆነው ግንኙነት ብዙ ጊዜ በምዕራባውያን ዓለም እናየው ነው። የእኛ ግን ፐርሰናል የሆነ ዳይሬክት የሆነ ሁኔታ ነው። እኛ ግን እንግዲህ ኤክስፕሌን እናደርገዋል። and his explanation emerging group formation Blau holds that differentiation occurs through the medium of exchange በመለዋወጫው ነው ልዩነት የሚፈጠር። ሚዲየም ማለት የምንገናኝበት የምንለዋወጥበት ስልጣን የሚለዋወጥበት ጊዜ ኢመርጂንግ ግሩፕ ፎርሜሽን አዲስ የሚወለዱ ግሩፖች ወይ ቡድኖ የሚፈጠሩት ሁኔታ ወል ዲፈረንሴሽን ይፈጠራል። by this means those who reward us give us assume power and those who we can follow us ምንድን ነው የሚለው? reward ያገኙ ሽልማት ያገኙት እነሱ መሪ ሲሆኑ ያላገኙት ደግሞ ተገዥ ይሆናሉ ተከታይ ይሆናሉ ነው የሚለው። እንዴት አርጎ ስልጣን እንደሚከፋፈል ነው የሚያስተምረን ብላው። that he account for status and role of differences እንዴት የደረጃና የሚና ልዩነትን ያሳያል። however Blau recognizes that a group cannot truly integrate on the basis of leadership alone አንድ ግሩፕ በአመራር ብቻ ሊዋሃድ አይችልም። group solidarity enhances when leaders take more member of importance to affirm the words of those a few rewards እንግዲህ ሶሊዳሪቲ ወይም መፈቃቀር በእንደዚህ አይነት ሁኔታዎች በዲክታተራ ግዛት ውስጥ የሚፈጠር የገዢው ደግሞ ባለኃይሉ ወይም ባለስልጣኑ እኛ በአማርኛ እንደምነው ባለስልጣን ከመጠን በላይ ስልጣን ያለው ማለት ነው። ስልጣን ያለው ባለስልጣንና ስልጣን ያለው ይሄ ባለስልጣኑ ከዙ ጋር ግንኙነት ከፈለገ እነኚህ ፊወር ሪዋርድስ ያገኙ እንደኛ ነው። ጥቂት ከስልጣን የተካፈሉ ወይም ትንሽ ተጠረብ ያረፈርፋሪ የሚያገኙትን የእኛን ሁኔታ consider ማድረግ አለበት። otherwise ምን ይሆናል? they did not if they don't do this readily admit the shortcoming and delegating authority and in general proving themselves human ሰውነታቸውን የሚያሳየው ነው። ወያኔ ይሄን አያሳየንም። ቀስብዬ ባደግምላችሁ group solidarity የሚፈጠረው ስለሚለን group solidarity is enhanced when leaders take a number of important steps to affirm the words of with fewer rewards እነኚህ ጣልጣል በዛፍራብ ለሚመሩት ሰዎች ችግር እስካለ ድረስ የግሩፕ ሶሊዳሪቲ ሊፈጠር አይችል። ኮያኔ ጋርኛ ሶሊዳሪቲ ለመፍጠር ማንቸው ሁሉ የጠረበዛን ፍርፋሪ የለም ምንም አይተርፉም ሁሉ ወያኔ እጁ ስለሚወድቅ ነው። ይሄ ነው ትልቁ ችግር ነው የሚለው ብላው። ዘድናት ዚስቱ በሄ ሾርት ካን ኢን ሾርት ዞስ ኢስ ፋሊ ዶን ኢን ሶ ፋር አስ ዛቮይድ አፍተር ቲራኒ እነኚህ ስልጣን መሪዎች ይህን ሁሉ ጊዜ ይጠቀሙበታል ነው የሚለው። ምክንያቱም ህዝቡ ቲራኒ ውስጥ ስታልደረሰ ድረስ ቲራኒ ማለት የገማት አምባገነንነት ኢትዮጵያ ውስጥ እንዳለው እስካልደረሰ ድረስ ባለስልጣኖች እንደኛ አምባገነኖች ስልጣንን መጠቀም ይህን ሲስተም መጠቀማቸውን አያቆሙም ነው የሚለው ብላው። ብላው አልሶ ሲስ ቱ ኤክስፕሌን ስታብሊሽ አስ ኦፖስ ኢመርጂንግ ሶሻል ኦርጋናይዜሽንስ ዜር አር ብሮት ኢንቱ ቢንግ ቱ ሪያላይዝ አን አጀንዳ ኦፍ ኦብጀክቲቭ example include political parties that is to win ሁለት ምሳሌዎች ሰጠናል።
ይሄና ባጀንዳ ነው እነኚህ ሁሉ ግዜ ስልጣን የሚካፈሉ ሰዎች ባጀንዳ እንደሚሰሩ ነው የሚነግረን ፖለቲካል ፓርቲዎች የሚሰሩት ሁሉ ግዜ ምርጫ ለማሸነፍ የነሱ በሪዋርድ ነው የሚሰሩት የነሱ ሪዋርድ የነሱ ተጣምነው ነው የፖለቲካል ፓርቲዎች የሚወዳደሩ ስልጣን ለማግኘት ነው ስልጣኑ ለማሸነፍ ነው ሁሉ ግዜ ግን ወያኔ ያንን ያረጉን ፍን ፓርቲዎች ተፈጥረው ኢሌክሽን ማሸነፉ ከሆነ ፓርቲዎች መኖር ዋጋ የለው ነው ይላል ኢንዱስትሪያል ኮርፖሬሽን ደግሞ ኤግዚስት የሚያደርገው እንዴት ነው ለት ምሳሌ ነው የሚሰጠን ኢንዱስትሪያል ኮርፖሬሽን ኤግዚስት ቱ ማኑፋክቸር ጉድስ ኤንድ ሜክ ፕሮፊት ኮምፓኒዎች የሚፈጠሩ ስራ እቃዎችን ለማምረትና ትርፍ ለማግኘት ነው የፖለቲካል ፓርቲዎች ደግሞ የሚፈጠሩት ምርጫ ለማሸነፍ ሁለቱን እስካላመጡ ድረስ የኦርጋናይዜሽን ባንክረፕሲ ሲገባል ፓርቲዎች ኢትዮጵያ ውስጥ ያሉት አሻንጉሊት ፓርቲዎች ቦታ የላቸው እንዚህ ሊደርሺፕ and subjugation are built into the very structure of the organization በዚህ ሁኔታ ነው በአንድ ድርጅት ውስጥ በሱ ውስጥ subjugation እና leadership ምሳሌ መግዛትና መምራት የሚፈጠረው በዚህ ሁኔታ ነው ያፈለገው ካላገኛኛው ካልሰራ እንደዚህ አይነት ድርጅቶች የሚፈጠረው however for Blau differentiation so the seeds of discord and change ስለዚህ ምንድነው sorry Blau ምንድነው የሚያምነው እነኚህ መለዋወጦች እስካልተደረጉ ድረስ ዲፍረንሴሽን ሲፈጠር አለመስማማት ሲፈጠርና ለውጥ ስለሚመጣ ምን ማድረግ አለብን? ኤክስቼንጅ ማድረግ አለብን መለዋወጥ አለብን ስለዚህ ነው ይሄንን መስጠት ስላልቻሉ ወያኔዎች ያላቸው ምርጫ ምንድነው? ስልጣኑን ለራሳቸው መውሰድ ነው ስልጣኑን መለዋወጥ ነው ኃይለ ማርያም ተነስቶ ገብረ ማርያም ስልጣን ላይ እንዲመጣ ያደርጋል ኃይለ ማርያም ተነስቶ አብይ እንደመጣ ማካፈል ሳይከታቸው ኤክስቼንጅ ማረጋለው ራስንሳን ቼንጅ ኤክስቼንጅ ከመለወጥ መለወጥ የሚለው ይችላል ዘስፋሪ ታፔርዛ ብላው ሴንተር ፕራይመሪ ፌስ ቱ ፌስ ኤክስቼንጅ ብላው የሚያምነው እንድነው ለውጥ ለማምጣት ስለማያምኑ እንደዚህ የስነፈጥራዊ ፍኖት ፊት ለፊት የሆነ መለወጥ መደረግ አለበት ያ ስልጣን ያ መንግስት ስልጣኑ እንዲቀጥል ነው የሚለው ሶሪ ደግሞ ፋም ወክሮን ስለአለ however he moves to a higher level of analysis by noting that direct social interaction between or among inter-social communities ሰለሞከ sorry break hard get in the ጉንፋኑ ስለያዘ ይሻል እንትላርግበት ይቅርታ ይቃውድማ ባለለ ሲዳጆ ስናሽ ተሰማ ኢትዮጵያ ሀገራችን አዟቸዋለሁ ጉሮሬንትን ስላለን እንግዲህ ብላው ምንድን ነው የሚለው እንደዚህ አይነቶችን ለማቆም ከፈለገ ያለው ቻንስ ምንድን ነው ለውጥ ከማምጣት ኤክስቼንጅ ከማውጣት ይልቅ መለዋወጥ የሚለው ነው ስለዚህ ነው ወያኔዎች እንዳየነው ሰሞኑ ሀገራችን ላይ ያየነው ነው ብላው የሚነግረን most of the exchange therefore is indirect ይሄ ለውጥም የሚደረገው ይሄ መለዋወጥም የሚደረገው ዳይሬክትሊ ሳይሆን ኢንዳይሬክትሊ በሚስጥር ነው members of society share rewards and punishments indirectly impersonally through common medium ይሄንንም የህብረተሰቡ ለውጥ መለዋወጥ የሚደረገው በcommon medium ውስጥ ኢንዳይሬክትሊ ነው ኢንዳይሬክትሊ ማለት ለምሳሌ ወያኔ ተዘጋግተው እኛ ሳናያቸው በሚስጥር ነው ተለዋወጡ ያ በስ ኤግዛምፕል ይሰጣናል አክቹአሊ ዘራ ቱ ሰች ሚዲየም ኔም ኖርምስ ኤንድ ቫሊ በወግና በህግ ተመሰረተ ተብሎ ነው ብላው የሚነግረን ያ ዘ ሚዲየም ኦፍ ኤክሽን ቢትዊን ግሩፕ ኦፍ ኦርጋናይዜሽን ዲቪዥን ኖርማቲቭ ኮንሰንሰስ ዛት ኤግዚስት ኢን ኤ ኮሌክቲቭ ላይ የኖርማቲቭ ኮንሰንሰስ በሚለው በግሩፕ ኖርማቲቭ ኮንሰንሰስ ማለት እሱ የሚለው ምንድነው ህጋዊ የሆነ ስምምነት ማለት ነው ከላይ የተጫለ ህጋዊ የሆነ ስምምነት ውስጥ
በሱ ነው የውስጥ ልውጥ የሚደረገው ሰውን እንዳያየው this member of society receive approval or right from other when conferred to this consensus and disapproval if they don't do it ምንድነው ብለው አንድ ፍረት አንድ ሰው ሪዋርድ ወይም ሽልማት የሚያገኘው ጥቅም የሚያተርፈው ያለውን ኮንሰንሱስ ምንነት ሲቀበል ነው ካልተቀበለ ግን ዲስአፕሮቫል እንደሚያገኝ ነው ብላው የሚነግረን ለምሳሌ የወያኔን ኮንሰንሱስ ኖርማል ህጋዊ የህጋዊ ስምምነት ከተቀበል ሽልማት አለን የእሱ አገልጋይን የጠረጴዛ ፈራፈርፈርፋሪ በሰፊው እናገኛለን አንድ ዳቦ ሳሚ ወረወረን ሁለት ሊሆን ይችላል ብዙ ደግሞ ከተቀበል ሶስት ዳቦ ድረስ እንደርስ ይሆናል ማለት ነው ስለዚህ consensus medium ለውጥ የሚሰራ በውስጥ ነው the collectively with the whether group organization or society also benefit because of conformity produce great measure of solidarity እንደዚህ አይነት ሆኖ መስማማት conformity ማድረግ በህብረተሰብ ውስጥ በዲክታ እንደ ኢትዮጵያ ለህብረተሰብ solidarity ስምምነት ይፈጥራል ስለዚህ indirect በሆነ መንገድ ነው መሰራት ያለበት ነው ምን እኛ የኢትዮጵያ ህዝብ አሁን እየጠየቀ ያለው direct የሆነ ትክክለኛ የሆነ ለውጥ ምርጫውን ፍለፊት እንዲሆን ሁሉ ነገር በፍለፊት እንዲሰራ እየፈለግ ነው ብላው ግን በኢቮሉሽናሪ ፓራዳይም አሁን የሚነግረን ምንድን ነው አሁን እየተሰራ ያለውን አካሄድ ነው የሚያስተምረን ናው ዌር ዜር አፒር ቢ ኮንሲስት ታን ዊዝ ዘ ፖዚሽን ኦፍ ጆርጅ ሆፍማን ኢስ ኮንተምፖራሪ ፖዘቲቭ ጆርጅ ሆፍማን ጋር ይስማማል ወደፊት እንመጣበታለን በሱ ላይ ኒው ኢኮኖሚክ ማን በሚለው ወይም ሳይኮሎጂካል ሪፕሮሲቲ ስነፈጥራዊ መቀያየር ወይም ህሊናዊ መቀያየር ወይም አዲስ ኢኮኖሚክ ማር በሚለው ብላው ጆርጅ ፎርማን በሚያስተምረን ወደፊት በደምን እማራለን በዛን ጊዜ ጉሮሬን በደም ተከፍቶ ትማሩታላችሁ we have to remember that ብላው holds the nature of social exchange is indirect እሱ የሚለው ይሄ ብላው የሚለው መለዋወጥ የህብረተሰብ መለዋወጥ መለወጥ ናምንም መለዋወጥ በስነ ፈጥራዊ ፍኖት ዳይሬክት ማናችን ኢንዳይሬክትሊ በሚዲየም ጠረጴዛ ዘክተው ነው መወያየት እንዳለባቸው የሚነግረን አን ኤግዛምፕል ኦፍ ዋት ሂ ሚንስ ኢን ኦርደር ኢን ሞደርን ኮምፕሌክስ ሶሳይቲ ኤንተርፕራይዝ ቻሪቲ ሜይ ቢ ፕራይቬትሊ ኦርጋናይዝድ እንደምታውቁት ብዙ ጊዜ ዳይሬክት የሆኑት ነገሮች የሚሰሩት በቻሪቲ ወይ በኤንጂኦች ነው ዩናይትድ ስቴትስ ታይ ኤግዛምፕል የቀሩት በሙሉ ግን ኢንዳይሬክት በሆኑ የመንግስት ስልጣን ሌሎችም ኢንዳይሬክት በሆኑ መንገዶች እንዲሄዱ ነው የሚያስተምረን ብለዋል Thus we seldom see the benefits and receive the reward of their personal approval. ብዙ ጊዜ አናይም በእነዚህ ዲክታተር አገዛዞች ጊዜ እያንዳንዱ ያንንም ሰልም ያንንም ቢቀበል ዳይሬክት ሲቀበል የምናየው ነገር however some reward punish through the medium of normative system of forgiving indirect በሆነ መንገድ በሲስተሙ በህጉ ነው የሚቀጣው one is expected to confirm ማንም ሰው በዚህ ሲስተም ውስጥ ህጉን እንዲቀበልና እንዲገዛ ይጠይቃል and failure to do so may result in withholding of approval from the co-worker or superior ያለውን ስርዓት የወያኔም ሆነ የማንኛውም በዲክታተርሽም ውስጥ ያለው የማይቀበል ሰው ከሆነ የሚያገኘው ነገር ሊነሳበት ይችላል በመጨረሻ ተመሰደድ ይደርሳል value consensus ማለት የወግ ደግሞ ምን ይጠይቃል የሱ ቲዮሪ ሌላ የወግ የኖርም consensus ነው አሁን ያየነው የኖርም ኮንስ የህግ የግስምምነት በህጉ ላይ ተስማምቶ በአንደርግራውንድ አፕሮቫል እናገኛለን ወአናገኝ ብንስማማም እኮ ላናገኝ ይችላል አሁን ደግሞ የወግ ወጉ ያገሪቱ አሰት ሚለው ወያኔ እሱ ደግሞ ኮንሰንሰስ ያስፈልጋል እንደሚለው የወግ ኮንሰንሰስ ምን ነው የወግ ኮንሰንሰስ የወግ ስምምነት is another form of medium of exchange for blau blau ሁለት አይነት የመለዋወጫ አምስት መንገዶች አሉ ቅድም የነገርኳችሁ ጠቅሽ የነገርኳችሁ ይሄ ኖርማቲቭ ኮንሰንሰስ የህጋዊ የሆነ ስምምነት ደግሞ የወግ ስምምነት ያስፈልጋል ለመለዋወጥ ስልጣን ለመለዋወጥ ለውጥ ሳይመጣ እድሜያቸው ለማርዘም ይጠቅማል አንላይክ ዘ ኖርማቲቭ ኮንሰንሰስ አግሪመንት ፋንድ ኢዝ ኤ ሚዲየም ዌር ኮሌክቲቪቲስ ኢን ሶሳይቲ ኢንጌጅ ሶሻል ኤክስቼንጅ እንደዛኛው ህብረተሰብ ውስጥ ህጉን በማክበር ያለውን የገዢውን ህግ በማክበር የሚለዋወጥበት ስልጣና ሚስጥራዊ መንገድ ሶሪ ኦኬ ቲዮሬቲካል ኮንቴክስት እየቀጠለ ነው አሁን ብላው የሱን ሪሰርች በሚድነው ቦክ ላይ ነው ያተኮረው ወያኔዎችም ለዚህ ነው ብዙ ጊዜ ሰማቸው እሴት ያሉ የሚጮሁ ወግ ምንለው እኛ ሞራል ኩሬት ብላው ዲቨሎፕ ፋርዘር ዲስቲንክት ቲፖሎጂ ኦር ዲፍረንት ቫልዩስ አዝ ሪፕሬዘንት ሚዲየም ኦፍ ኤክስቼንጅ በዚህ ሚዲየም የመለዋወጫ ሚዲየም ለውጥ ውስጥ
ብዙ አይነት ወጎች እንዳሉ ያስተምራል። የመጀመሪያው particular value ግላዊ የሆነ ወግ ይለዋል። ግላዊ ሴት የሚሉት ሆያኖች ይጠቀሙ በኮሊሲዝም ሚዲየም through which group or collective unities created that supplement solidarity based building and personal bond. በግላዊ ግንኙነት እርስ በራሳችን በመተሳሰብ ከምንፈጥረው bond በጋሪ የሚፈጠሩ ይሄኛው ቋንቋ ተናጋሪ ይሄኛው እንትን የሚሰራ ተናጋሪ በሚለው bond የሚፈጠረው ምን ይባላል? particular value and ግላዊ የሆነ ወግ ልዩ የሆነ ወግ በመሰረት የሚለው ነው ወያኔ example feminism nationalism so forth our republican ወያኔ ሲፈጠሩ ልጅ ልጅነት የሴቶች ማህበር የሚሉት በራሳቸው particular value develop ለማድረግ ሁለተኛው ደግሞ universalistic value ይሉታል ወይ ዓለም አቀፋዊ ወግ ይሉታል ዓለም አቀፋዊ ስለዚህ ባለም ሁሉ ሳይሆን በዛ ባለች universal ማለት ባለው በኢትዮጵያ ውስጥ አካባቢ ተፈጠረ ወግ ለምሳሌ ነው ሲኒየብል ሜምበርስ ሳይሲ to judge achievement of the part of member እያንዳንዱ አባል ያደረሰው ውጤቱን የምትሰጥበት ነው ይሄ ገበሬ የሚሸለምበት ይሄ ገበሬ እንደዚህ አንድ ውጤት ተሰጣው ተብሎ ወያኔ የሚሸለመው ከሌ ወታደር እንዲሰጣው ተብሎ የሚባለው universality work ማጠንከሪያ ወግ አጥባቂነት ነው such as the basis for statutory was at and determine nature of prevailing system of stratification ያለውን ሲስተም ማጠናከራና ማጥበቅ ዩኒቨርሳል ቫልዩ አርዘስ ዘ ሚዲየም ትሩ ዊች ሶሳይቲ ራንክስ ኢትስ ሜምበር እኛ ራሳችን የወርቅ የብር የነሐስ የአልማዝ የፕላቲኒየም እንደምንለው በትግላችን እነሱ ደግሞ የሚሰጡት የሜዳሊያ ወያኔ ጥሩ ገበሬ ፐርፎርማንስ ገበሬ የሚሰጠው ዩኒቨርሳል ቫልዩ ይባላል። ፓርቲኩላር ቫልዩ ቅድም እንደነገርኳችሁ በኦርጋናይዜሽን ውስጥ መታገኙት ነው። የዩኒቨርሳል ቫልዩ በሁሉ ህዝብ ፊት ያገኘው ሽልማትና ራንክ የሚሰጡበት አንተን ወደ ስልጣን ከማለር ለቅስ ወግ በመስጠት አንተ የሚጠቀሙበት መጨረሻ ስትራክቸራል ቫልዩ አለ ሶሻል ስትራክቸር ቫልዩ ሪፈርስ ቱ ፖፑሌሽን ዲስትሪቢዩሽን አሞንግ ቫሪየስ ፓርትስ ኦፍ ሶሻል ፖዚሽን የሱ ሶሻል ስትራክቸራል ቫልዩ የሚላቸው በህብረተሰብ ውስጥ ያለውን እንትን ነው። ሶሻል ፖዚሽን ዲተርማይንስ ዘ ሮል ሪሌሽንሺፕ ኢን ዘ ኢንተር ሪሌሽን ፒፕል ኢን ሶሳይቲ በህብረተሰብ ውስጥ ያለውን የስትራክቸራል ቫሊዩ ደግሞ ማየት ያ ፎር ኤግዛምፕል ሶሻል ፖሊሲ ኢንክሉድ ሰች አስ ክላስ ሬስ ሴክስ ኤንድ ኤጅ ኢዝ ቤዝድ ኦን ሶሻል ስትራክቸር ኢዝ ቤዝድ ኦን ቫሊዩ በክላስም በመደብም በዘርም በጾታም በእድሜም ያንን ይጠቀሙበታል። ሲምፕሊ ፑት ዚስ ፖዚሽን ዲፋይንስ ሶሻል ስትራክቸር ፎር ብላው ዘ ፕሮፐር ቲዮሬቲካል ታስክ ኦፍ ሶሲዮሎጂስት ቱ ኤክስፕሌን ዞዝ ፖዚሽን ዘ ዲፈረንሴሽን ዘ ፕሬዘንት ለብላው ምንድን ነው በህብረተሰብ ውስጥ መጠናት ያለበት ምን እነኚህ ክላስ መደብ ጾታ እድሜ እነኚህ ምንድነው ለውጥ ለማምጫ ሳይሆን ለመለዋወጫ እንዲሆኑ ነው የሚያስተምረው። who has power and who does not, who ranks why strategies, who plays with the role in the division of labor. በእነኚህ ስራ የሶሲዮሎጂ ትምህርት መሆን ያለበት ምንድነው እነኚህ ውስጥ በቫልዩ ኮንሰፕት በወግ መሰማማት ደረጃና በቫልዩ ኖርሞች ውስጥ ሰውን ዲያገረግን እንጂ ለውጥ እንዲያመጣ አዘር ቲዮሪቲካል ኮንሰፕት ኦፍ ፖዚሽን ኢንክሉዚየር ኢንተርሪሌሽንሺፕ ኮንዲሽንስ አር ዲተርማይንድ ኤንድ ዘር ኢምፕሊኬሽን ብላው ሲያስተምረን ምንድነው በዚህ ለስነ ስርዓታዊ ወይ ኒኦፖዚቲቭ ውስጥ ስነ ስርዓታዊ አገዛዝ እንዴት አድርገው እድሜ እንዲያገኙና እነኚህ ህልዎች አምንማራቸው ቲዮሪዎች የሚጠቅማቸው ለገቢ መደማይ ቫልዩ በመስጠት ዩኒቨርሳሊቲ ፓርቲኩለር ቫልዩ በመስጠት እድሜያቸው እንዲያረዝሙና የሶሻል ኦርደሩ ያለው ስርዓት እንዲቀጥል ይጠቅማል። ብላው ኖት ዛ ሶሳይቲ ሜን ሪፍሌክት ሰምነስ ኦፍ ፖፑሌሽን አንድ ህብረተሰብ ለምሳሌ አንድ ህብረተሰብ ውስጥ አንድ አይነት ህዝብ ነው ማለት ሃይቨር ሞደርን ኤንድ ኮምፕሌክስ ሶሳይቲ ቲፒካሊ ሪፍሌክት ፖፑሌሽን ዲስትሪቢዩት አሞንግ ሄትሮጂኒየስ ፖዚሽን without ranking or ammo position of inquiry ምንድነው የሚለው ብላው የሚለው ለምሳሌ የጥንታ ህብረተሰቦች እንደኛ አይነቶች አንድ አይነት ጠባይ ያሳዩ ይችላል ምንም እንኳን በቋንቋ ቢለያዩ በአካባቢ ቢለያዩ አንድ ተራራ ቢኖር አንድ ሜዳ ውስጥ አንድ በረሃስ ቢኖርም ልዩነት ቢኖራቸው ጠባያቸው አንድ አይነት ነው። ዘመን more heterogeneous የሆነ ልዩነት የሚታየው በዘመናዊ ህብረተሰብ ውስጥ ብሎ ነው የሚነገረው። ስለዚህ በዚህ አይነት heterogeneous society whose position is ራንኪና ፖዚሽን ኢንኢኳሊቲ አለ መስማማትና ኩላለሞ ብዙ ሊታይ ይችላል። ዌል ኢንተግሬትድ ሶሳይቲ ሪፍሌክስ ሰምነስ ኦፍ ፖፑሌሽን በጣም የተዋሃዱ ህብረተሰቦች ብዙ ጊዜ ህብረተሰቡ አንድ አይነት ሊሆን ይችላል። ለምሳሌ አማርኛ ተናጋሪ ሞር አንድ አይነት ከሆነ ለመግዛት ይመቻል ለዲክታቶሮች እንግሊዝኛ ተናንተን ፈረንሳይኛ ማለት ኦሮሞኛ ተናጋሪ
አፋንኛ ተናጋሪ ብሎ መሰነጥ አጠቁ ለነሱ አንድ አይነት ነው ሃይበር ዘሄትሮጂኒስ ሞዶስ ሄሜክስ ኢንተግሬሽን ዲፊካል ዘመናዊ ህብረተሰብ እድገት ያለው እንደዛ አይነት ኦርደር ስነ ስርዓታዊ ሶሳይቲ ለመፍጠር በጣም ያስቸግራል። የኛ ህዝብ ያደገ ያወቀ በሄደ ቁጥር እንደው ያኔቱ አገዛዝ የእንደ ብላው አይነቱን ቲዮሪ የሚጠቀሙ አገዛዞች ሊቀጥሉ እንዳይቀጥሉ ያረጋቻለ እየጨረስን ነው ሞደርን ሶሳይቲ ሳናዱ ቱ ዲስኢንተግሬሽን እንደዚህ አይነት ህብረተሰቦች ሞደርን ዘመናዊ ህብረተሰቦች ዲስኢንተግሬት አያረጉም ምክንያቱም ልዩነትን አቅፈው ስለሚጓዙ የኛ አይነት ህብረተሰቡ ከመጠን በላይ የሆነ አንድ አይነት ሲሚላሪቲ እየፈጠርክ እየሰብሰብ በመድረስ ለመፈንዳት ይመቻል ነው ራሱ ብላው ያውቀዋል እንደዚህ አይነት በቋቋ መሰነጣጠቁ እንደማይመች ይናገራል ሃይበር ጊቭን ዘ መርሲቲ ኦፍ ግሩፕ the member of society may come as a part of many collectives and organizations and here in minimum company you can fill in dinner ya atbuko endemiasen no minagran members or are more than one status band hibretseb ust lemsalem rabayan ale ust yandu so mina buzane lihon ichila and club ust aba lihon ichila liyu yu bota yinoral ya de sowiyo hibretseb ust rohono ni integrate indihon endenya net hibretseb ust gebere kone gebere no faqi kone faqi no shamani kone shamani no selezi ደም ኮንትሮል እና ሩል ለማድረግ ይመቻል ተለቀለ ማለት ግን ለምፈንዳትም ይመቻል ስፖሲብል ዚስ ኮንቴክስት ኦፍ ስትራይክ ላ ዳይቨርሲቲ ዛት ኢን ግሩፕስ ኤንድ አውተ ዲስቲንክሽን ዊል ብሬክ ዳውን በእንደኛ አይነት ህብረተሰቦች በተሳሰረ ዳይቨርሲቲ ባለበት የውስጥና የውጭ ግሩፖች ልዩነት ሊፈነዳ ይችላል በቀላሉ ብላው ኒዝሬተር ሶሲዮሎጂ ኦፍ ሞር ቪዥን ዛን ሶሳይቲ ዛን ቲዮሪ ኦፍ ሶሳይቲ ኢኒት he creates order from diversity so midin you know kaliyunet di order sna sra mafteru chinalo weyan endemokero as well as from change paradigm so be revolutionary okay so blau what did he try blau tried the problem of social change try to replace it with social exchange but am yekert taru li gorore tezo sna nebere le masnawalo tamacho gero le begin charsanal tigiltachun betam amasegnewal asawachu indisatu ጀመረ ግሩፕ መሪዎች ያዛችሁ ካለ በጣም ተቸግረን ነበር ግሩሬ ዛሬ በጧቱ ኦኬ ከግሩፕ ወንትኖች ጋር ልሂድ አይ ሆፕ አንዳንድ ነገሮች ዛቻ ቪዲዮን ስታዳመጡ ጥያቄ ካላችሁ በመደወል ልጠይቁና ሞር እንዲቴል በሪቪዥኑን መጣበታለ የመጀመሪያው ግሩፕ የተወያየ ነው የእስክንድርና የግዛት ግሩፕ አይ ሆፕ እናንተ የመጀመሪያው ፓርት ነው ኢንትሮዳክተሪ ፓርቱ ስለነበረ ሞር ቀላል ነው ብያምናለሁ ወደና ተልዚ ለቀና ግዛትን እንደበግዛል ይችላል የግሩፕ ሊደር እና አንተ የግሩፕ ሊደሮች ላይ ለምሳሌ ጥያቄዎች እንኳን አንዳንድ ቁጭ ላር where was born peter blau define functionalism evolutionary paradigm ሚሉ አሉ አቋይ ከመንጠቴ ወደ አንተ አንዳንድ አንዳንድ ከፋንክሽናሊዝም ያነግርኳቸው አለ ለግሩፕ መሪዎች የሚጠቅም ፋንክሽናሊዝም የሚባለው what is the concept of functionalism ይሄን ባለፈው ተምረናል ለግሩም መሪዎች ያው የሚመለ አንድ አሰር ጥያቄዎች አል ፋንክሽናል ሶሳይቲ ላይ ፓትስ ሃፍ ቢን ኮንሰርቭድ ሰርቾ ዘን ኢንስቲትዩሽን ኢንዘሰስ በህብረተሰቦች ያለውን አገልግሎት አንድ እንደሚጠቅሙ እንደሆነ የመጀመሪያ የፋንክሽናሊዝም ክፍል አለ አንድ ሃያ ጥያቄዎች ኔክስት ዊክ ከመጀመራችን በፊት ለግሩም መሪዎች የምትማሩት ለምሳሌ ቤተሰብ ትምህርት ቤት ሚዲያ እንዴት ፋንክሽን እንደሆነ ወደፊት እናያለን አሁን ወደ ግዛት እንመለስ ከግሮሬ ጋር አይሆን ባንዳን ቃላቶችን ይዛቸዋል በየገምታሉ አዎ አመሰግናለሁ ፕሮፌሰር እንግዲህ በእኛ እንትን በመጀመሪያው ደረጃ በተለይ በፒተር ብሉዋ አማካኝነት ነው እንግዲህ የተወለደው በ1918 በቬና ኦስትሪያ ነው የተወለደው ከተወለደ በኋላ የአሜሪካ ዜግነቱን ይዟልኝ እንግዲህ ለምንድነው ይሄንን ፒተር ብሏል ደሞ የጻፈውን ነገር እንትን ምናጠናው ተጣቀመታው ምንድነው ከለውጥ መለዋወጥን ተክቶ በሚል አስተሳሰብ ስለሆነ አሁን ከኛ ሀገር ጋር ደሞ የተያዘው እንትን ያ ነው ኃይለ ማርያምን አንስቶ አብይን መቀየር ከመለወጥ ስልጣንን ከመልቀቅ እርስ በርስ እየተለዋወጡ መኖር ጋር እንትን የተባለ ነገር ነው ከዚያ ወጥ ደግሞ በ20ኛው ክፍለ ዘመን ኦስትሪያ ከፍተኛ የሆነ ጭቅጭቅ የተፈጠረበት ዘመን ነበር። የኛ ሀገርም ደግሞ በአሁን ሰዓት ጭቅጭቅ የተፈጠረበት ወቅት ነው። ከዚያ ወጥ በ1850ዎቹ አማካኝነት ጣሊያን ሀገር እንደሆነችና
የኦስትሪያ መሬታቸውንም ደግሞ ከጀርመን ወስዳባቸው እንደነበረ ተመረናል። ከዚያ ውጭ መሬታቸውን ደግሞ በጣሊያን አጣዋል። ልክኛ እንትልን እንዳጣ ነው ማለት ነው። ሶማሌን፣ ጅቡቲን፣ ሌሎችንም እንደዚህ ኤርትራን እንዳጣ ነው እነሱም አጣዋል። ከዚያ ውጭ ኦስትሪያና ኢትዮጵያ በጀርመንና በጣሊያኖች ስር ወድቀው ነበረ። ማለት ኦስትሪያ በጀርመን ወድቃ ነበረ፣ ጣሊያንም ደግሞ ማለት ኢትዮጵያ ደግሞ በጣሊያን ወድቃ ነበረ። በዚያን ሰዓት ደግሞ ብዙ እንትን ማን ነው ብለዋ ወደ አሜሪካ ሄዷል። በእኛ ደግሞ በቀዳማዊ ኃይለ ሥላሴ ማን ነው በቀዳማዊ ምኒልክ ትምህርት ቤት ብዙ ተማሪዎች በጣሊያን አማካኝነት የተጨፈጨፉበት የዳግማዊ ምኒልክ ትምህርት ቤት ያን ጊዜ ግራጁዌቶች ነው የዛን ጊዜ ጣሊያን ነው። አዎ። እና የተጀመረውም ቬና ኒኦፖዚቲቪዝም የምንለው በቬና ነው። ማለት የፋንክሽናሊዝም፣ ኦርጋኒዝም እና ዳርዊኒዝም እነዚህ ኦልድ ፖዘቲቪዝም ናቸው። ግን አሁን አዲሱ ፖዘቲቪዝም ኒኦፖዘቲቪዝም ይባላል። ሎጂካል የሆነ ፖዘቲቪዝም ነው። ከዚያ ውጭ የተጀመረውም በቬና ቬና ሰርክል ይባላል። በብዛትም በአይናችን የምናየው እና የምንዳስሰውን ነው የሚያምነው። ይሄ በእምነት በምናምን እንትን የሚለው አያምንም። አሁን ያለውን እንስራ፣ ያለፈውን አንመለከትም የሚል አስተሳሰብ ያለው ነው የሚል ሀሳብ ይዣለሁ። አመሰግናለሁ። የሚገርም ነው እንዴት ቶሎ አንስተዋል። በሙሉ ፎቶኮፒ ነው ያነሳው። በጣም አመሰግናለሁ። ወደ እስክንድር ሄዳለሁ። የግሩፕ ተካፋይ ስለሆነ እስክንድር። እሺ፣ አመሰግናለሁ ፕሮፌሰር። እኔ እንኳን ትንሽ የእኛ ግሩፕ ሲያልቅ ነው የደረስኩት። በሚቀጥለው ትሄዳለህ። ኦኬ። አሁን ወደ እንትን ሁለተኛው ግሩፕ ሄዳለሁ። የሁለተኛው የእስክንድር ግሩፕ ጨርሰና ቤቲ እና የፍጹም ግሩፕ። ቤቲ መጀመሪያ ልስጣት፣ ለሴቶች ቅድሚያ እንስጥ። በእኛ ክፍል ደግሞ ያየነው ፒተር ብለው ያምንበት የነበረው የኒኦፖዚቲቪዝም ወይም አዲሱ ትክክለኛነት የሚለው አመለካከት ነው። በዚህ አመለካከት እንግዲህ ሲጀምር ሰዎችን የሚረዳቸው በቁጥር ነው፣ ማቴማቲካል በሆነ ነገር ነው የሚረዳቸው እና ሁሉ አመለካከቱ በአምስቱ ህዋሳት የሚረጋገጥ መሆን አለበት። ዳሰን አይተን ነው እንጂ የምናምነው እምነትና ባህል ዋጋ እንደሌላቸው ነው ያስበው እና እኛ ደግሞ በትምህርታችን እንዳየነው ባህል በተለይ ትልቅ ዋጋ አለው። በዚህ አመለካከት ግን እነዚህ ቦታ የላቸውም ማለት ነው። ሌላው አመለካከት ደግሞ የፌኖሚናል ወይም ክስተታዊ የሚባለው ነው። በክስተት ነው በጣም የሚያምኑ። የስልጣን መከፋፈል የለም። አንድ ቦታ ሰብሰብ አድርገው ሁሉም ነገር ራሳቸው የሚቆጣጠሩበት ኒኦፖዚቲቪዝም ወይም አዲሱ ትክክለኛነት የሚባለው ነው። በቺካጎ ዩኒቨርሲቲ የተጀመረው ማለት ነው። ታንኪ ዩ። ሚክሮፎን ሲንዚግ ፍጹም። ፍጹም ፒተር ብሎ እንግዲህ የተወለደው በቬና ነው። ያው አስተሳሰቡ ሙሉ ነበረው፣ ግን የለውጥ ደግሞ የለውጥ አስተሳሰብ ከስነስርዓታዊ ለውጥ ይልቅ ቼንጅ እንደሚያስፈልግ ነው የሚለው ነው። ከለውጥ ደግ ከኤክስቼንጅ ከቼንጅ ከቼንጅ ኤክስቼንጅ ከስርዓት ለውጥ ይልቅ መለዋወጥ እንደሚያስፈልግ የስራ ለውጥ እንደሚያስፈልግ ነው የሚናገረው። ይቀጥሎ የኛ ጥያቄ ከ31 ጀምሮ እና ከዚህ አስተሳሰብ ላይ ተጨማሪ የሆኑ አስተሳሰቦች የተጨመሩበት ነው። በተለይ በስኩል ኦፍ ቺካጎ ተጨማሪ የሆኑ እንትኖች የተጨመሩበትን ነገር ነው የሚዳስሰው እና በዚህ ላይ ምንድነው ከቀደም ብሎ ከነበሩት አስተሳሰቦች ውስጥ ፕራክቲካል የሆነ ሪዛልት እንዲመጣ ነው የሚመጡት። ተጨባጭ የሆነ
አሳሰብ እንዲኖር የሚያደርግ ነገር የሚጨመረበት ሁኔታ ነው የሚለው። በዚህም ደግሞ በዚህ አሳሰብ የህሊናችን ቦታ እንደሌለው ነው የሚገልጸው። በሳይንስ ሊከፋፈል በሳይንስም ደግሞ ሊከፋፈል አይችልም። ማህበራዊ ሳይንስ ላይ ተፈጥሮ ሳይንስ የምንለው ነገር እንደሌለም የተጨማሪ የሆኑ ሀሳቦች አስቀመጠበት ሁኔታ ላይ ነው። Thank you. እናንተ ጥያቄዎች አጭር ናቸው። ከ30 እስከ 41 ወይም 10 ጥያቄዎች ከባድ ጥያቄዎች ናቸው። ኒዮፖዚቲቪዝም፣ ፌኖሜናሊዝም፣ አዲሱ ትክክለኛነት፣ ክስተታዊነት፣ ፌኖሜኖሎጂ፣ ኢቲካል ስቴትመንት። ያልገባችሁ ጥያቄ እንዳለ ደውላችሁ መልሱ ልሰጣችሁ እችላለሁ። ፖዚቲቭ ፌኖሜኖሎጂ ፕሮፌሽናል ኮድ ሳይንቲስት ኦቤይ ኖ ፕሮፌሽናል ኮድ። እዚህ ላይ ብዙ አልጠቀስኩ እንዳስረዳችሁ ይችላል። እያንዳንዱ ሳይንቲስት ፕሮፌሽናል ኮድ አይከተልም። ማለት የስራ ኮድ ምንድነው? ኢቲካል ኮድ ይጠቀማል። ኢፍ ኖት ዋዱ ዘይ ኦቤይ። የአንዱ ሳይንቲስት ምንድነው መጠቀም የሚችለው? የፕሮፌሽናል ኮድ የህግ የፕሮፌሽናል ኮድ ካልተጠቀመ ምንድነው የሚጠቀመው? የኢቲካል ኮድ የስራ ከሚያጠናው ስራ ከሳብጀክቱ ዲስታንስ አድርጎ ስለሚያስተምረው እንመጣበታለን። ኒዮፖዚቲቭ ኢንዲቪዚቢሊቲ ኦፍ ሳይንስ አሁን ያልከው አንተ ኢንዲቪዚቢሊቲ ኦፍ ዳይሜንሽን ፊሎሶፊካል ዳይሜንሽን ዳይሜንሽን ኦፍ ኒዮፖዚቲቪዝ ቫሊዩ ኖሌጅ ኤንድ ጀጅ ቤዝ ኦን ዋት የሚለው ነው። እናንተ ታንክ ዩ። አሁን የራይል ግሩፕ ነው። ሚክሮፎን ክንዝጋው ራይል አለች። ራይል ያለች መስራ ዛሬ ጠዋት ተነስተታለች። ራይል ብዙ ጊዜ ከሰዓት በኋላ ነው የምትነሳው። ቀጥ እሺ። የኛ ግሩፕ ሞር ኦን ፒተር ብላው የሰጣቸውን አሰምፕሽኖች በተመለከተ ነው የምናየውና ይህም ብሎ ሞደርን ኢቮሉሽነሪ ፓራዳይም አይነት አፕሽንትን ያለው አስተሳሰብ ያለው አሰምፕሽኖች ነው ፒተር ብላው የሚናገረው። እንግዲህ ሳይንቲፊክ የሆነ እና ሎጂካል የሆነ እይታዎችን ማየት መቻል አለብን እንጂ ሳብጀክቲቭ መሆን የለበትም ወይም ደግሞ የማይጨበጥ ማይዳሰስ መሆን የለበትም ብሎ ያምናል። እንግዲህ ሌላው ደግሞ ምንድን ነው ለውጥ ለውጥ የሚመጣው ከውጭ በኩል ብቻ ነው ወይም ደግሞ ከውጭ ጋር በሚኖረው ሪሌሽን ነው ብሎ ያምናል። ቫሊዩ ኮንሰንሰስ ወይም ደግሞ ይሄ እኛ ብሎ መንቀሳቀስ እና በጋራ በወሰኑት የቫሊዩ ኮንሰንሰስ ላይ ዲፔንድ ያደረገ አመራር እንዲኖር ይጋብዛል። ስለዚህ ይሄ እኔ ብሎ እንደ ኢንዲቪጁዋል ማውራት ትራንስፎርም ማድረግ ወደዛ እንደማያስፈልግ እና ኢቮሉሽነሪ ፓራዳይም ላይ እንደምንከተለው ሁላ እኛ በሚለው የጋራ ኮንሰንሰስ ባበጁት መሰረት መገዛትን መሰረት ያደረገ አሰምፕሽኖች አለ። ሌላኛው መጽሐፉ ላይ እንደጠቀሰው እንግዲህ ሶሳይታል ወይም ደግሞ ይሄ የጋርዮሽ ነገርን ትኩረት አድርጎ በህሊናዊ አስተሳሰብ እና በግለሰባዊ በሆነ እንዲሁም ደግሞ በካልቸር ላይ ዲፔንድ ያደረገ አስተሳሰብ ብዙ አይቀበልም ወይም አክሰፕት አያደርግም ማለት ነው። በተጨማሪም ፓወር እና እንትን ነገር ስንመጣ ፓወር እና ስትራቲፊኬሽን በጣም አስፈላጊ ነገሮች እንደሆኑ በአስተዳደር ላይ ወይም ደግሞ ለአንድ መንግስት ፓወር እና የስትራቲፊኬሽን አካሄድ እንደሚያስፈልግ ይነግረናል። ሌላ ኦርጋኒሲዝም ኤንድ ፈንክሽናሊዝም የሚለውን የዶካይን ስልት ይጋራል ፒተር ብላው። ሌላ ያየነው ደግሞ ይሄ ሶሻል ኦርደር ስትራክቸሩ በሄትሮጂኒየስ የሆነ ሶሳይቲ መሆን እንዳለበት እና ስትራቲፋይድ የሆነ ሌበር ዲቪዥን በጣም አስፈላጊ እንደሆነ ያሰምሩበታል። እንግዲህ በዋናነት ያስፋቸው እነዚህ ናቸው። ከኛገሮች ላይ ያሉ ታንኪ ወደ ነብዩ ዛምታ አለው።
ማይክሮፎኑን እየታገልኩ ነው ተከፍቶ አመሰግናለሁ ፕሮፍ ያው የኛ ግሩፕ ያየው አስተምሽኑና ቴሌስካል ፓርቱ ነው ፒተር ብሎ ያው በኦስትሪያ ተወልዶ የኦስትሪያ ሞናርኪና የኢትዮጵያ ሞናርኪ በብዙ ነገር ይመሳሰላል አው ብዙ አረብኛ ዜጋዎች ገልጸውታል ከኔ ቀደም ነገር ግን አንድ የሚለይበት ሁኔታ ያው ጀርመን በኢትዮጵያ ማካጅነት ኦስትሪያን ስትወር ኦስትሪያ ከኢትዮጵያ ጋር ማለት በዛ ጊዜ ኢትዮጵያ ግን የጃንዌ ከሀገር ተሰደው ለሊግ ኦፍ ኔሽን ያስተዋወቁበት ነው ዲፈረንሱ የእኛ ግሩፕ የሚያየው ያው ቴሬቲካል እና አሰምሽን ፓርቱ ነው ፒተር ብሎ በዛ ጊዜ የጻፈው አፕሮች ቱ ስቴዲ ኦፍ ሶሻል ስትራክቸር ወይም ኤክስቼንጅ ኦፍ ፓወር ኢን ሶሻል ላይፍ የተባለው 1964 ላይ የጻፈው መጽሐፍ የህብረተሰብ ግንኙነት ወይም ለውጥ የሚመጣው በኤክስተርናል እና በኢንተርናል ለውጥ ነው ውስጥ ከውጭ እና በውስጥ የሚለው ነው ኤክስተርናል ብሎ የገለጸው ገንዘብን እና እቃ መቀያየር ሲሆን ያኛው በኢንተርናል ደግሞ በፍቅር እና በመከባበር ነው ለውጥ የሚመጣው ነው የሚለው ብዙ በእኛ ሀገር ሞያን የሚሰራው አንድ ሀይል በልውጡ ወቅት አንዱ የበለጠ ሲያገኝ የዛን ጊዜ ነው ስልጣን የሚፈጠረው ነው የሚለው ፒተር ብሎ አሁን ወያኔ ሁሉን ነገር ተግብሎ ስለያዘ በእኛም ሀገር ተሞክሮ ስናየው ያው እኛ ለእሱ ተገዥ ይሆነናል ያው ሶሊዳሪቲም ከወያኔ ጋር የሚፈጠረው ፍርፋሪ የሚለቃቅሙ ሰዎች ናቸው ከእሱ ጋር ሶሊዳሪቲ የሚፈጥሩት እና ወያኔ ሁሉን ተግብሎ ስለያዘ ያው ፓወሩን በሱ ስላስገባ የዛኔ ነው ፓወር የሚፈጠረው ነው የሚለው ያው ከዱር ከያምም ወስዷል ሶሻል ስትራክቸሩ ይሄንን እንደ ተመለከተ ነው ራይል የበለጠ ስለዘረዘረች ጥሩ ነው ይዛችሁታል አሁን ጥያቄው ራሱ መልስ ነው ጥያቄውን በታውት ለምሳሌ በ42 ቁጥር ጥያቄ ላይ እንደምታውት human character as a rational seeker የሰው ጠባይ ህሊናዊ seeker በሚለው rational seeker እንደሆነ ነው ማወቅ ያለባችሁ ቃላቶች አሉ እንድትለምዷቸው behavioralist theory የጠባይ ቲዮሪዎች ማወቅ እንዳለብን ከዛ ደግሞ ሂዩማን ትራንዛክሽን እሱ ለውጥ በሂዩማን ትራንዛክሽን ካቸራና ሳይኮሎጂካል ያለው ሁኔታ ሪጀክት እንዳደረገ የሱ ኢሜጅ ኦፍ ሶሳይቲ እንዴት የሚያየው የሶሻል ኦርደር በ50ኛው ጥያቄ ላይ 51ኛው ሶሻል ኤክስቼንጅ ቲዮሪውን በ52ኛው ላይ ካልቸር ፎከስ ካልቸራል ፎከስ ፋንክሽናል ካልቸር እና በፋንክላዚ ካልቸር እና ሌላ ሳብጀክት የሆኑ ቦታ እንደሌላቸው የብላው ቲዮሪ ኦፍ ኤክስቼንጅ የብላው የመለዋወጥ ህሎ በጣም ጠቃሚ እንደሆነ እና ደግሞ መጨረሻ 55ኛው ላይ ሶሲዮሎጂካል ሳይንስ ኢዝ ዲተርሚኒስት የሶሲዮሎጂካል ሳይንስ ዲተርሚኒስት መሆን አለበት ምክንያቱም ከላይ ዲተርሚኒስት ማለት የሱ ተቃውመው ቮለንታሪ በፍላጎት ሳይሆን በመጫን የሚሰራ መሆን አለበት ነው የሚለው 56ኛው ላይ እንዳትረሱ ሶሻል ቦንድ ኤክስቼንጅ አር ኮንታንጀን የሚለው ነው ፓወር ዲፈረንሻል ደግሞ ተምረና እንዴት ኢመርጅ እንደሚያደርግ ስልጣን እንዴት እንደሚወለድ የቲዮሪ ኦፍ ዲፔንደንስ እሱ ደግሞ የፓወር ዲፔንደንስ ቲዮሪ ኦፍ ብላው እሱ እንድታውቁ በጣም ጋብዛችኋለሁ ቀስ ብላችሁ ያልገባችሁ ካለ ከእኔም እየደወላችሁ እንደገና በመወያየት ነው የሚመጣው በመወያየት እናወጣዋል አኮርዲንግ ቱ ብላው ፓወር አንሚት ኒድስ ያልተሞሉ ፍላጎቶች ያልተሟሉ ፍላጎቶች የሚለውን ቃል ይጠቀማል ባላንስ ኤክስቼንጅ የሚለው 61ኛው ጥያቄ ላይ ያለው ብላውስ ኢምባላንስ ኤክስቼንጅ what is the choice of haves and have nots በሱ ሚዛናዊ ባልሆነ ልውውጥ ውስጥ ያላቸውና ጥቂት ያላቸውና የሌላቸው የነሱ ቦታ የት ነው ምርጫቸው ምንድነው ነው የሚለው ብላው በቃ ይሄ ነው አሁን ነገሩ እንዲገባቸው አንድ ቶሪ ሁሉ አመሰግናቸዋል ሁለታችሁዛቸዋል እነኚህ ሽፍታ አባሎች ነው እናንተ ጋር ያሉ ሽፍታዎችን ማያዝና መስመር ማስያዝ ጥሩ ነው እናመሰግናቸዋለን ወደ ምኞትና እንተና ዘምታለሁ በሴት ልጀምር በምኞት ልጀምር የተለሽ ምኞት አለሽ በሀገር ውስጥ ምኞታችን የመጀመሪያውን ፓርት አንቺ እንድታብራሪ የምጠይቅሽ ሁለት ፓርት አለ እናንተ የመጀመሪያው ፓርት ከ81 እስከ 94 ያለው ጥያቄ የሚቀጥለው ከ62 እስከ 80 ያኛው ከ62 እስከ 80 ያለውና
ከ81 እስከ 94 ያሉ ጥያቄዎች ናቸው። ብዙ ናቸው። እናንተ 18 ሰዎች ነው ያላችሁ እናንተ ግሩፕ ውስጥ። ስለዚህ መጨረሻውን ፓርት ከ62 እስከ 80 ያለው ለማብራራት ሞክሪ ጥያቄውን በማየት ላንቺ ፈቅድልሻለሁ። አመሰግናለሁ። ምንድነው መጀመሪያ ስልጣን ግላዊ እንደሆነና በዛ አስተሳሰብ ተፈጥሮ ያለው የማጽደቅና ያለ ማጽደቅ ጉዳይ እንደሆነ አሁን ለምሳሌ ያህል የተሰበሰቡ ሰዎች በራሳቸው እንትን እኛ ሀገር ላይም እንደምናየው ለዜጎች ይጠቅማል ወይ ሳይጠቅምም ወይ የሆነ ነገር ትክክለኛነቱን ሳያዩ ተሰባስበው በራሳቸው እንትን ወደ ግላዊ እንትናቸው ወስደው የማጽደቅና ያለ ማጽደቅ ጉዳይ እንደሆነ በዚህ ላይ ተረድቻለሁ። ሌላው ደግሞ ባለስልጣናት የሚሆኑት ሽልማት ያገኙና እውቅናን እዛ ቦታ ላይ ያተረፉ ሰዎች ስልጣንን እንደሚያገኙ፣ ሌላው ህብረተሰብ ደግሞ ምንም አይነት ተሳትፎ እንደሌለው ወይንም ስልጣን ማግኘት እንደማይችል ካሁን በፊትም እንዳየነው ስልጣን ከታች ወደ ላይ ሳይሆን ከላይ ወደ ታች እንደሚፈስ አይነት ነገር የተማርነውን ሎጂክ ወደዚህ ያመጣዋል። እንደዛ አይነት ነገር ነው ያየሁት። ሌላው ደግሞ የመንግስትን ስልጣን ለማስቀጠል ከመለወጥ መለዋወጥን እንደሚመርጡ አሁን ባለፈው ዶክተር አብይ በቦታው ሌላው ሰው የነሱ የስርዓት ለውጥ እንዳይኖርና ስልጣኑ ስርዓቱ ስልጣኑን ለቆ ለትክክለኛ በሆነ መንገድ ስልጣን ከማስረከብ ይልቅ ያለውን እዛ ውስጥ ያሉትን በስልጣን ደረጃ ያሉትን ጥሩም ስራ ይስሩ መጥፎም ስራ ይስሩ እየተቀያየሩ የማዝናትና የስልጣናቸውን የማቆየት ሁኔታ አንተ ሰሚ የተቆራረጠ ነው። አሎ ጥሩ ነው። እንግዲህ አንቺ የመጀመሪያው ፓርት ነው። ሁልጊዜ 62 እስከ 80 ባለው ቁጥር 62 ላይ ስትመለከቱ ፐርሰናል ኤንድ ኢምፐርሰናል ሪስትራንት ፐርሰናል ኢምፐርሰናል ግላዊና ግላዊ ባልሆነ በሚጨም ፐርሰናል ኢምፐርሰናል ማለት ዳይሬክትና ኢንዳይሬክት ሪስትራንት ማለት ነው። ፐርሰናል ማለት ዳይሬክት በሰው ላይ ያለው ችግርና ኢንዳይሬክት የሚፈጠረው ነው የሚያሳይ። 63 ላይ ፓወር ዲፈረንሲየሽን ነው ቅድም የተማረ ነው። ፓወር ዲፈረንሲየሽን እንዴት እንደሚፈጠር የስልጣን ልዩነት እንዴት እንደሚፈጠር ከዛ 64 ላይ ኢመርጂ ግሩፕ ፎርሜሽን ብላውስ ኢመርጂ ግሩፕ ፎርሜሽን ብላውስ ዘ ዲፈረንሲየሽን ትሩ ሚዲየም ኦፍ ኤክስቼንጅ በመለዋወጫው ሚዲየም ላይ ሚዲየሙ የመለዋወጣው ሚዲየም በሱ ላይ የሚመጣውን ዲፈረንሲየሽን በመለዋወጫው ሚዲየም ማለት መሸጋገሪያው መሳሪያ ማለት ነው። አሁን በዙ ሚዲየም ነው የምናወራው። ለምሳሌ ሚዲየም ቀስራሽ ነቢያንቹ ላነኛውን 65 ኮንስኮንስ ኦፍ ፓወር ዲፈረንሴሽን የስልጣን መለያየት የሚያመጣውን ችግር እሱን ነው የሚያይሱ። ግሩፕ ቢ ትሩሊ ኢንተግሬድድ ኦን ዘ ቤዝ ኦፍ ሊደርሺፕ አለውን ብሎ ጠየቀ። እስቲ አንድ ግሩፕ በአመራር ብቻ ኢንተግሬት ልናደርገው እንችላለን ነው ደግሞ ምንድን ነው ሀው ዲድ ግሩፕ ሶሊዳሪቲ ኢንሃንስድ ኢፍ ናት ባይ ሊደርሺፕ የሚጠይቀው ሶሊዳሪ እንዴት አድርገን መረዳዳትን ኢንሃንስ እንደምናበረታ የሚለው ፓወር ዊዛውት ሶሊዳሪቲ ምን እንደሚያመጣ በተለይ ኢትዮጵያ ውስጥ ምን እየመራ እንዳለ ስልጣን ብቻ ከህዝቡ ጋር ሶሊደር ሳይሆኑ ስልጣን በማሽከርከር ብቻ የሚሰሩት ምን ችግር እንዳለ ሰባኛው ሊደርሺፕ ኤንድ ሰብጁጌሽን አገዛዝና መረገጥ 71ኛው ሶስት ዘ ሲድስ ኦፍ ዲስኮርድ ኤንድ ቼንጅ ሊደርሺፕ ፓወሩን ስንሳይረግ ዲስኮርስ መናየ ቼንጅ አለመስማማት የሚያመጣውን የሲድስ ኦፍ ቼንጅ እንደሚያመጣ ለማስማማ እንዴት አድርጎ ብላው ያንን ወደ ኤክስቼንጅ ለማድረግ እንደሞከረ አሁን በአብይ እንዳየን ኃይለማርያም በገብረ ማርያም ሲቀያየር
interaction of among societies and communities in the targo no interaction be community ochin of society which is interaction lefatter ichilallo no bilaw milo 73 members of society reward and punishment meshelemna meqatat confirm correct shelemalle ከተቃወም ትቀጣለ ይሄ በማንም እንትን ውስጥ ያለ ነው በማንኛውም ህብረተሰብ ውስጥ ያለ ነው ጀነ በዲክታተር ያላገዛት ብቻ ሳይሆን በማንኛውም በቤተሰብ በሙሉ ውስጥ እንዳለ እንድታስተውሉት ነው ሚዲየም ኦፍ ኤክሽን ቢትዊን ግሩፕስ ኤንድ ኦርጋናይዜሽን ያለው ሚዲያ 75 አፕሮቫል ኤንድ ዲስአፕሮቫል ኦፍ ሶሳይቲ ሜምበር የመቀመ አፕሩቭ ማድረግና ዲስአፕሩቭ ማድረግ መስማማትና ለመስማማት ነው conformity produces what kind of benefit በዛ ህብረተሰብ በድርጅት ውስጥ በህብረተሰብ ውስጥ በመስማማት በዲክታተር አገዛዝ ምን አይነት benefit direct benefit ላመጣ ይችላል በዲክታተር አገዛዝ what is the difference between modern positive reward and punishment medium of exchange value and normative consensus የኔ መሳሪያ የሚቀጥለው ወደ ግዛ ወደ እንተና እንሄዳለን በውይይቱ ደሞ ፈልቆ ይወጣል በውይይቱ ላይ ፈንዱ ከ84 እንዳለ ወደ ፈታዘምታለው አታክ ያ yes hi ያንተ ያቶቹ ነገር ደበስኩኝ ሜዲ ላይ አገኝ ያስከው እንዳለ እንትን ላይ ተለጥፋል ክላስሩም ላይ ከናሰ ነው ደበሰነው ካንተን ይልብልኩኛል አለ ከዳለ ያ እንትን ግሩፕ ያው ፖለቲካል አስተሳሰብ ፓወርን በተመለከተ ነው አጠቃላይ ብለው እንትን የሚለው ፓወር ያው ግለሰብን የመቆጣጠሪያ የሚል ሚንስ አድርጎ ነው የሚለው ዋናው እንትኑ የማስጠቅና የመቀበልና ያለመቀበል ይሄን ያለውን እንትን ማለት ነው እና ከመለወጥ በሚል ኮንሴፕት ነው እንትሚለው ጥቂት በእንትኑ ያገኙት ግለሰቦች ያው አዋርድ ያገኙ ሰዎች በኮንሰስ ተስማምተው ሲሄዱ ያላገኙት ደግሞ ያው ከዛ ጥቅም ውጭ እንደሚሆን ነው ደግሞ የሚጠቀማቸው አብዛኛው እንትኑ ያው ፓወር እንትን ለማለት የሚጠቀመው ስልጣንን ለማግኘት ነው የሚለው አብዛኛው ሁልጊዜ አጀንዳው በዚህ ስለሰላታዊ እንትን የሚሄድ እንትን ሁልጊዜ አጀንዳው ስልጣንን ለማግኘት ነው የተወሰኑ የፖለቲካ ፓርቲዎች እንትን ቢሉም እነሱ ለማሸነፍ ሳይሆን የእሱ እንደ አንድ እንትን አጃቢ የሆነው እንትን እንደሚሉ ነው እንትን የሚለው ያው ብለው የሚለው ስልጣንን ማካፈል ሲያቅታቸው የግድ ያው ከመለወጥ መለዋወጥን እንትን አድርገው ይጠቀማሉ ነው ይህም እንደው ለውጥ ለማምጣት ስለማይፈልጉ ያንን ከመለወጥ ወደ መለዋወጥ የሚለውን ኮንሰፕት ነው ወያኔም እንደሚያደርገው ማለት ጊዜ የሚደረጉት እንትኖች ያው በሚስጥር ነው ምርጫዎች ሁሉ እነዚህም ደግሞ ወግና ህግ አላቸው ለእነዚህ የሚፈትዋቸው እንትኖች አሉ እነዚህ ወግ ምንላቸው ለምሳሌ ስልጣንን ከማካፈል ይልቅ በአዋጅ ለምሳሌ የገበሬዎች ሽልማት የተወሰነ እንትኖች አነስተኛና ጥቃቅን ምናምን እያሉ በወግ ስልጣንን ዳይሬክት ከማካፈል ይልቅ ወደዛ ወደ መለዋወጥና እንትኑን ማህበረሰቡን በመሸለም የእድሜን የማራዘም አንዳንድ ኮንትን ይወስደዋል ማለት ነው። በጣም ጥሩ። ሌላው ቀጥል። ሌላው ደግሞ ይሄ እንትን ይህ ህብረተሰብ አብዛኛው ሆሞጂኒስ ሆኖ እንዲቀጥል የሚፈልገው ግን ይሄ ምንድን ነው የሚለው ብላው ይህ ሆሞጂኒቲ የራሱ ሌላ ኢምፓክት እንዳለውና የሆነ ጊዜ ይህ ማህበረሰብ ሊፈነዳ እንደሚችል እና እንደ መራባን እንደምናየው በሄትሮጂኒየስ ሶሳይቲ አይደለም የመራባን እንደምናየው ልዩነቶችን ማለት አክብሮ የሚሄድና በጥሩ ግንኙነት የተመሰረተ ነው ይሄኛ ግን ውስጣዊና ውጫዊ ግንኙነቶች አክሴፕት የማያደርግ ስለሆነ የሆነ ጊዜ ሊፈነዳ የሚችል እንትን ብሎ ነው የሚያስበው። ጥሩ ነው ያዝከው። ጥሩ አድርገህ ለምሳሌ አንተ 81ኛው ጥያቄ ዋት ኢዝ ፓርቲኩላሪስ ቫልዩ ኤንድ ቤዝድ ኦን ዋት የግላ የሆነ ወግ ፓርቲኩላሪ ቫልዩ ምን እንደሚያገነግል ዩኒቨርሳሊስቲክ ቫልዩ ዓለም አቀፋዊ ቫልዩ ሆነ የጋራ ቫልዩ ማለት ነው። ዩኒቨርሳሊስት እና ዓለም በሙሉ ኮከቦችን ጨምሮ ሳይ የጋራ ቫልዩ ሸርድ ቫልዩ ሚዲየም ዩኒቨርሳሊስቲክ ቫልዩ ሌጂቲሜታይዝ የማረጋገጫ ወጎች ያለውን ስልጣን ላይ ኦፖዚሽናል ቫልዩ ተቃዋሚ ወጎች
social structure and social position እዛ ላይ የሚደረገው መለዋወጥ የህብረተሰብ መዋቅርና የህብረተሰብ ቦታዎች እዛ ምን ይዛቸው what is the task of sociology ነው የሚለው የሶሲዮሎጂ አላማው ወይም የፍኖት አላማው መሆን አለበት የብላው ቲዮሬቲካል ኮንሰርን ስለ ኢቮሉሽን ፓራዳይም ያለው ኮንሰርን እና ሰምነስ ኦፍ ፖፑሌሽን ቅድም እንዳልከው in society like Ethiopia የሚያመጣው ችግር well integrated society often እና አሁን እንዳልከው modern society are not doomed to disintegrate ዘመናዊ ህብረተሰቦች disintegrate ለማድረግ የማይችሉበት ምንድነው diverse ስለሆኑ ነው እና አንድ አይነት ግሩፖችን ብቻ ሰብስበ ሪጅን ፈጥነ በመታረግበት ጊዜ diversity ስለሌለ ሁልጊዜ impulsion አለ ይፈነዳል ነው የሚለው አሁን ሌሎቻችሁን በጣም ነው አመሰግናችሁ ጥሩ አርጋችሁ ተከታታይ ጥያቄውን ደግሞ ገብተን ስናሟዘቀው ወያኔ ምን እንደሰራ እንዳለ ማየት እንችላለን ሌሎቻችሁ ሌሎቻችሁ መብረን ስልክን ዝጋው መቼም አይሆንልህም ይሄ ትምህርቱ ቦታ ላይ ሌሎቻችሁ ምን ተሰማችሁ የስሰሙ እርግጥ ቲዮሬቲካል ስለሆነ ትንሽ ከበድ ይላል ግን ምንድን ነው የሚያሳየው እንዴት አድርገው ፋንክሽን እንደሚያደርጉ ነው እንዴት አድርገው እንደሚገዛ በዚህ በስነ ፍጥረታዊ ፍኖት ውስጥ ባለፈው ኮሚኒቲ ሶሳይቲ አይተናል አሁን ደግሞ እንዴት አድርገው ስልጣናቸው እንዴት አድርገው እንደሚይዙ እያየን ነው ስልጣን እንዴት ነው ከብረሰው ኮሚኒቲ ከመፈጠር ይልቅት እንዴት ነው ሲገጮ ምን ተሰማህ ስንሰማ እኔም ጥሩ አላስተማርኩም መሰል ግሮሬን አሞኝ ስለነበር በጣም ጥሩ ነው የተለያዩ ክሮች ፋይትነር በፖስት ዋር በኋላ በኢትዮጵያና በኦስትሪያ መካከል ያለውን አንድነት ከጀርመን ጋር ተጠቅቶ የነበረውን ፋይትነር ከዛ በኋላ አንተ ምን ቆይ አሁን እናንተ እንድትነግሩኝ የፈለው ያንን በሙሉ ሪቫይዝ እንድናረክ ሳይሆን ልጆቹ አድርገውታል አንተ የተሰማህን ስሜት እንድትገልጽ ነው በጣም ጥሩ ትምህርት ነው ማለት ስልጣናቸውን እንዴት አድርገው እንትን እንደሚሉ ያየንበት ሁኔታ አለ ብዙ ነገሮች ተብሏል እና በጣም አሪፍ ትምህርት ነው ጥሩ ትምህርት አለ ቃላቶች አሉ ማወቅ የሚገባን ዩኒቨርሳል ቫሊዩ ፓርቲኩላር ቫሊዩ የግል ወግ የጋርዮሽ ወግ ሚዲየም ኦፍ ቫሊዩ የቫሊዩ መሸጋገሪያ እንትኖች ቀመሮች በምን ውስጥ ነው ወግ የሚተላለፈው ስለወግ በስፋት ያየንበት ሁኔታ አለ በቃ ወግ እንዴት ተጠቅመው ስልጣናቸው ማራዘሙና ህብረተሰቡን ለዚህ ነው ሴት ሴት እያሉ የሚደንሱ ቀኑ ሙሉ ሴት ነው የሚሉት ይህና ፓርቲኩላር ወግ እያሉ እየጠሩ ሽልማት የሚሰጡ ሽልማት በመስጠት ወታደሮች እንዴት እንደሚሰሩ እያየን ነው አሁን ቀስ በቀስ እንዴት ወያኔ እየሰራ እንዳለ በጀርባ ያሉ ፈረንጆች እንዴት እንደሚያሰራቸው እያየን ነው በጣም አመሰግናለሁ ቢን አውስትሪያ ሄደህ ነበር አገሩን ታውቀዋለህ አይደል ሁለቴ ነበርኩ እዛ አውስትሪያ ነበርኩ ታውቀዋለህ በጣም ኃይለኛ ነው ለኦቶማኖች ያልተንበረከከ አገር ነው ናዚ ሂትል አሁን ናዚ ፓርቲው እንደገና እየወጣ ነው ታንኪዩ ብዙአየሁ ሊሳት ተፈለገ ደግሞ ብዙአየሁ እኮ ብዙ ጊዜ ሞባይል ዩኒቨርሲቲ የሚባል ነገር አይወድም ተገብቷል አመሰግናለሁ ፕሮፌሰር የዛሬው ትምህርት በጣም ወቅታዊ ነው አሁን ሀገራችን ላይ ያለውን ችግር የሚዳስስ ነው በተለይ ወያኔ የሚጠቀምበት ታክቲክን የሚያስረዳ ነው ምንድነው ወያኔ ከስነ ፍጥረታዊ ለውጥ ወደ ቼንጅ ሊቀለበስበት ሲሆን ይሄንን የመለወጥ ወይንም ኒኦፖዚቲቪዝም የመረጠበት አካሄድ ነው ያለው እና በጣም ወቅታዊ ነው ከመለወጥ መለወጥ ይሄ ነው እኮ ከመለወጥ መለወጥ ነገ ጠዋት ሌላ ሰው ሊመጣ ይችላል እሺ ዮሐንስ ፕሮፌሰር ይሰሙኛል አዎ ኦኬ እኔ ዛሬ በደንብ የተረዳሁት ነገር በጣም የሚያስደስት ነገር ነው ምክንያቱም ወቅታዊ የወያኔን አካሄድ እና በወቅቱ በፒተር ብላወር የተጠቀሱትን ፕሪንሲፓሎችን ስመለከት በጣም ሎጂክ የሆነ ነገር ሆኖልኛል ለዚህም ደግሞ ቀደም ሲል የድንበር ጉዳይ በኦስትሪያ ለምሳሌነት የቀረበው የድንበር የሀገር ማጣት ጉዳይ እንዳም ጋር የኢትዮጵያ ኤርትራና ጅቡቲ እንዳጣ
እንዲሁም ደግሞ የወያኔ ባውን ሰዓት በቅርብ ጊዜ የተደረገውን ስልጣንን ከመለወጥ ወደ መለዋወጥ የሚለው በቅርብ ጊዜ ያየነውን ነገር ጉልህ አድርጎ አሳይቶናል። ከዚህም ባሻገር የወያኔን ህግ በማክበር ሽልማት ማግኘት የሚባሉትን ነገሮችን እነዚህንም በቅርብ ጊዜ አይተናቸዋል። ስለዚህ ይሄ በጣም የሚያስደስት ትምህርት ነው። እንዴ በጣም ጎበዝ ሰው ነው ስትናገር። የት ነው ተሸሽገ ዝም ያልከው እስከዛ? ኦኬ፣ በዚህ ትንሿ ደግሞ ከግሩፕ ከኦፍ ታይም ግሩፕ ወደ አድቫንስድ ግሩፕ ለመሄድ ስለምትፈሪ፣ ድሮ አድቫንስድ ግሩፕ ነበረች፣ ተንደርድራ ኦፍ ታይም ግሩፕ ገብታለች። እስቲ አሁን ከዛ ፈንቅላ ለመውጣት፣ ከዛ ለመፈንቀል ከፈለጋችሁ ካላችሁ በግሩፕ አሁን መሳተፍ ነው። እና ይህን አስባሄው ለሰሰ ሚክሮፎን ሰጥቼታለሁ። ምንድን ነው ዛሬ ነካከሽ? እሺ፣ አመሰግናለሁ። ዛሬ ያው ካስተማሩን ትምህርት ውስጥ ከዚህ ከብለው አባባል የተረዳሁትኝ ስልጣን ከውጭ ወደ ውስጥ መሆን እንዳለበት እና እንዲሁም ደግሞ በስልጣን ማለት ነው የስልጣን መከፋፈል እንዳለብን። አሁን ወያኔ የስልጣን ክፍፍል አይሰጥም፣ እራሱ ነው ስልጣንን ጨብጦ የያዘው እና እንዲሁም ደግሞ ከውጭ ወደ ውስጥ ሳይሆን እና ከነሱ ወደኛ ነው ስልጣን ያለው ማለት ነው። ያው ከተረዳሁት ሌላው ደግሞ ማለት ነው ከመለዋወጥ መለወጥ እንደሚለው አሁን ወያኔ ያው መለዋወጥ እንጂ ስርዓታቸውን መለወጥ ወይም ደግሞ እንዲለወጥ አይፈልጉም። ያው ለምሳሌ አሁን እንዳየ ነው ባለፈው ዶክተር አብይን ያው የእነሱ መለዋወጥ ማለት ነው እና ይህንን ተረድቻለሁ። ይበልጥ ደግሞ አዳምጧለሁ። ሞር ኦር ሌስ ፓወር ዲፍረንሻል እንዳለ ዲፍረንሻል ማለት ልዩነት ነው። የፓወር ዲፍረንሻል የሚያመጣው ምንድን ነው? እንዴት ነው ፓወር ዲፍረንሻል የሚፈጠረው? 57ኛ ጥያቄ፣ ፓወር ዲፍረንሻል ኢመርጅስ ፍሮም ዋት? እያንዳንዱ ጥያቄ ተለጥፏል ክላስሩም ላይ የታያችሁ። መልስ መፈለግ አለባችሁ በአንጎላችሁ። የግሩፕ ሊደሮች ወደ አማርኛ ተርጉማችሁ እንዲለጠፍ አድርጉት። ቆሰጣ እስክንድር ነው። ቆይ አንድ ሀብታ እስክንድር ከብቸላ አለው። የግሩፕ ሊደሮች እያንዳንዳችሁ እዛ ክላስሩሙ ላይ እንድትተረጉሙና ለጥፉት፣ ክላስሩሙ ላይ እንድትለጥፉት፣ በግሩፓችሁ ስር እንድትለጥፉት፣ እንደ ኮሜንት አድርጋችሁ ከብትላቸው ትርጉሙን እዛው ላይ ለጥፉት ራሳችሁ። ያኔ ልጆቹ እንዲገባቸው እያንዳንዱ ጥያቄ ከገባን ትርጉሙ ፊኒሽድ ነገሩ ጋር ግን በውይይት ስለምንይዘው የሚቀጥለው ሳምንት ጀምረን ሩቦታ ይሄዳል። እስክንድር ንጉሴ አርበኛ ዜጋ። አመሰግናለሁ ፕሮፌሰር። እንግዲህ ዛሬ በፒተር ብላው የተሰጠን ቲዮሪ አብዛኛው ፕራክቲካሊ የምናውቃቸውን ነው። በአጠቃላይ ወያኔ ሲያደርጋቸውን ነገር ነው የተቀመጡት ነገሮች። ለምሳሌ ፍላጎታቸውን የወያኔው አገዛዝ ፍላጎቱ ምንድን ነው የሚያደርገው? ህዝቡ ላይ ይጭናል። ያ ማለት ምንድን ነው? በአጠቃላይ ስልክ ተጠቅሞ እሱ የሚፈልጋቸውን ነገሮች ይወስዳል። ሌላው ምንም ነገር ማግኘት አይችልም ማለት ነው። በሌላ በኩል ደግሞ ስልጣን የሚፈጠረው ያልተስተካከለ ፍላጎት ሲኖር፣ ለምሳሌ ያልተሟላ ፍላጎት በሚኖርበት ሰዓት የስልጣን ልዩነት ይፈጠራል ማለት ነው። እዚህ ጋር ሚስተር ብላው እንደገለጸው ማለት ነው። እና በአጠቃላይ ያየናቸው ለምሳሌ በቋንቋ ከፋፍሏቸዋል። እነዚህ ሆሞጂኒየስ የሆነ ግሩፕ በሚፈጠርበት ጊዜ ለአገዛዝ እና እንደፈለገ ለመጠምዘዝ አንደኛውን በአንደኛው ላይ ለማሳመዝ እና ስልጣንን ለማራዘብ ይመቻል። ሄትሮጂኒየስ ማለት ሞደርን የሆነ ሶሳይቲ ሄትሮጂኒየስ የሆነ አስተሳሰብና አመለካከት ስለሚኖረው በቀላሉ ሰነጣጥቆ የራስን ስልጣን ለማራዘም እንደማይመች ያስቀምጠው ነገር በተጨባጭ ያየነው ነገር ነው። እና ከሞላ ጎደል እንደዚህ ነው። ግን በአጠቃላይ ትምህርቱ ፕራክቲካሊ ያየናቸውን ነገሮች ነው ዛሬ ያየነው። ጥሩ ትምህርት ነበረ። ታንኪዩ፣ እናመሰግናለን። እንግዲህ ምንድነው የስልጣን ዲፍረንሲሽን? የአንድ ሰው በሄትሮጂኒየስ ሶሳይቲ አሁን ኢትዮጵያ በድሮ አይነት አንዱ ሪጅን ብዙ አይነት ቋንቋዎች የተናገረ ሰው ካለበት ብዙ አይነት ባለሙያዎች ገበሬ ብቻ ሳይሆን ብዙ አይነት ሰራተኞች ያሉበት ከሆነ ብዙ አይነት ስታተስ ካለው ለምሳሌ በየልዩ ልዩ ቦታዎች ላይ የሚሳተፍ ቄስም፣ ገበሬም፣ ነጋዴም፣ ዳኛ ምንም አንድ ሰው ብዙ ሮል ካለው ሄትሮጂኒየስ የሆነ ህብረተሰብ እየፈጠር ነው።
አሁን ሆሞጂኒየስ የሆነ አንድ ቋንቋ የሚናገር ሁሉም ይወበረ ሁሉም አንድ ሃይማኖት የሚያምን ሁሉም አንድ አይነት አሳሰብ ያለው ከሆነ አይሄድም ወደፊት ይፈነ ሶማሌ በሱ ነው የተጨፋጨፈው ያለው the best example ሶማሌ ነው መብረን ይናገር ፈለገ እንዴ ራህና መጣለው መብረን እንዴ መጀመሪያ ቀን ነው ሙሉን ስትከታተል ንገርም ነው ያው ስልክ ያወራህ ነበር አና አመሰግናለሁ እኔ አሁን ዛሬ የተረዳሁት ትምህርታችን በብላውድ እና ወያኔዎች እንዴት አርገው የሱን ትምህርት እንትስነል ወያኔዎች እንዴት አርገው ስልጣናቸውን እንዳቆዩት እንዴት አርገው እንደሚገዙልን የሚያሳይ ነው ማለት እነሱ ኢንዳይሬክት ሳይሆን ኢንዳይሬክት በሆነ ነገር ነው እስካሁን ድረስ እየተደረጉት ያሉ በህግ ሳይሆን በህገ ውጭ በውስጥ ለውስጥ እያደረጉ ስልጣናቸውን እንዳቆዩት ነው የተረዳሁት Thank you አይሄን እኔ ብላው የሚለው ምሱ ነው የሚፈልጉ ንሚያቸው የሚረዝመው በዚህ ሁኔታ ነው ውይይትም ሲያረጋግሩ ጠረጴዛ ዛሬ ሌላ ሀገር ምርጫ ሲደረግ በአደባባይ ወጣው ነው ፕራይም ሚኒስተር ለማምረጥ ዛግተው በራፉን አናቀም ኢንዳይሬክት ሚዲያ ነው ኢንዳይሬክት ሚዲያም ነው የሚጠቀሙ አናያቸው ኦኬ መብሬ በመጨረሻ መብራቱ ዋው መጣለው በትሩ ፎቶንም እናነሳለን አይዞ እንዴ በጣም ተናደርክ ፎቶ ሳይነሳ ቀርቶ ቀጥ እሺ ያው የፒተር ብሎ ብዙ ጊዜ እንደምናየው ሞር ስነ ፍጥረታዊ አስተሳሰብ ነው ይሄ ደግሞ ዜጎችን የሚጨቁን ነው ዜጎችን የሚጨቁን ዲክታተሮችን የሚያበረታታ ወይም ዲክታተሮችን ቦታ የሚሰጥ ነው ማለት ነው ይሄ ደግሞ በብዙዎች ወያኔ ቅድም እንደተናገሩት ወያኔ ይሄን እየተጠቀመበት ነው ያለው በተለይ ከቻይናዎች እንደዚህ አይነት ነገሮች ቻይናዎችን በብዛት እየተጠቀሙበት ይህ ከነሱ እየወሰደ በብዛት እንደነዚህ ሀገሮች ላይ በዲክታተርሺፕ ያሉ ሀገሮች ትልቅ ተግባራዊ እያደረጉት እና ሙሉ በሙሉ አጠቃላይ መዋቅሩ እና ኤቭሪቲንግ እነሱ ተቆጣጥረውት ምንም አይነት ሌላው መቀናቀኛ እንዳያደርግ ወይም ሀሳብ እንኳን መግለጫ መንገድ እንኳን እንዳያገኝ ያደረጉበት የእሱ አስተሳሰብ ይዘው እየሄዱበት ያለበት መንገድ እና መጨረሻቸውም ይኸው መጥፊያቸው የሆነበት እና ወደ መቃብር ሊገቡበት ያሰፈሰፈበት ሁኔታ ያደረገው ነው እና ይሄ ትክክል እንዳልሆነ እና በእኛ ልክ እንደኛ አሁን እኛ እንደተገበር ነው በዚህ መንገድ ቢሄድ የተሻለ እንደሚሆን ያየንበት መሆኑ በጣም ደስ ይለኛል። በጣም ጥሩ ስልኮችን ብዘጋ በጣም ደስ ይለኛል እኔም። እሺ ተናገር። እሺ እሺ አስተካክላለሁ። የተጣመመ የለም ስልክን አሁን አንተ እንዳልከው ምንድን ነው ቫሊዩ ኖርማቲቭ እና ቫሊዩ ኮንሰንሰስ የሚለው ኖርማቲቭ ቫሊዩ ኮንሰንሰስ ቫሊዩ ኖርማቲቭ ማለት የሚቀጡ ማለት ነው የሚጫንና የኮንሰንሰስ ቫልዩ ደግሞ ያን አንተ በስምምነት ቫልዩ ማቴድ ከሆነ በስምምነት ወግ ማቴድ ከሆነ በወያኔ በሚለው በሴት ማቴድ ከሆነ ኖርማቲቭ ወግ ይጫናሃል አንተ በግዴታ አፍንጫ አንተ ይዘህ ነው የምትስማው እምቢ ካልክ ስዊድን ትሄዳለህ ካልቀና የት እንደምታውቀዋል የጥቅ ተሐድሶ ይደረግብሃል ኦኬ ፎቶውን አሁን ጥሩ አይደለም እንዳናነሳ ቀጥል በትሩ እሺ አመሰግናለሁ ፕሮፌሰር ችግር የለም ሌላ ቀንም ይሆናል እንግዲህ የዛሬው ትምህርት እንደምናየው ፒተር ብሎር ብላው አር የለም ብላው ነው BLAU ኦኬ ብሎር አር ከታ መጣ ብላው ው ብላው ሀገራችን ላይ እንግዲህ ያው እንደምናየው በቃ ዛሬ የተማርነው ትምህርት ትክክለኛ ወያኔ የሚያደርገው ነው ማለት ነው። አገር ቆርጦ መስጠት እንዲሁም ለኤርትራ ለሱዳንም ያው የምናየው ነው። እንደገና ጊዜውን ለማራዘም ስልጣኑን ለማራዘም በቋንቋ ከፋፍሎና ያለበት ወቅት ነውና በትክክል ጥሩ ትምህርት ነው አመሰግናለሁ። ተናገራችሁ ጥሩ እጃችሁን አውርዱ። ሞ አለ እንደ ዛሬ አሎ ንገርም ነው ሁለት ቁጥር ያለው ሁለት እሺ የዛሬው ትምህርት ፒተር ብሎን ኖርማሊ እንደ አይዲያል ታይፕ ሆኖ ነው ሊገርም ሊታይ ደግሞ አይዲያል ታይፕ ነው ህብረተሰቡ እንዴት ስልጣኑ ቢከፋፈል እንዴት ብሎ ይታሰባል ስልጣን ፐርሰናል ሲሆን ወይ ፐርሰናል ሲሆን ወይ የፓወር ዲፈረንሺየት ሰዎችን የመከፋፈል ሪስክ የሚያመጣቸው ሪስኮች አንድ ላይ
power እንግዲህ ምንድነው ማለት ያለብህ ባን members approval እና disapproval medium of exchange medium ምንገናኝበት አንድን አባል approve ምታረበት disapprove ምታረበት መንገድ አለ አሁን እኛ ጋር እንደምናወራው group advance group disadvance group እንደዚህ ያለ ምንድነው golden group እና እንደምናው approve እና disapprove mobile university ብዙ ከታከፍ ወደ gold ደርሳለ የኛ approval medium of approval አችን ነው የኛ እንደዛም ሁሉ የዲክታተር አገዛዞች ግን የሚጠቀሙበት የፓወር ዲፈረንሴሽን ለመፍጠር ነው ፓወር ዊዛውት ሶሊዳሪቲ እንዲፈጠር የሶሊዳሪቲ ኢንሃንስድ እንዳይሆን ግሩፕ ኢንተግሬትን በእነሱ መንገድ እንዲሄድ ይህን አይነት ነገሮችና ኮንፈርሚቲ ፕሮዲስ ለማድረግ ነው ኮንፈርሚቲ ማለት መስማማትን ማረጋገጥ መስከረም ትዕግስት አርጊ አይዲያል ታይም ነው እያንዳንዱ ለምሳሌ የሚጠቀም እሱ እንደ ፋንክሽን ነው የሚጠቀምባቸው ፋንክሽን የሚለው ቃል ሶሲዮሎጂ ፋንክሽን ነው ግን ኤክስቼንጅ ፓወር መቀያየር ፓወር ኤክስቼንጅ የሚለው የእሱ የስልጣን አይዲያል ታይም የሚጠቀምበትን ቃላቶች ናቸው አይዲያል ታይም ለምሳሌ ሚዲየም ኮንሰንሱስ ዲተርሚኒስት ኮንሰንሱስ ስትል አይዲያል ታይም ነው ቃሉ ምሳሌ አለ ሙናይ ምልክት ማለት ነው ለማጥናት እንዲመች የሚጠቀሙበት ነው ሳይንቲስቶች ሚዲየም ኦፍ ኤክስቼንጅ የሚለው ቃል የመለዋወጫው ሚዲየም መስመር መንገዱ ታንክ ዩ ኦኬ ተደ ማን ነበር ያነሳ ጽጌ ባላንስ ሆናለበት አንድ ጊዜ አንድ አንድ ጊዜ ሰ አንድ ጊዜ ሰ አንድ ጊዜ አዊ ዛሬ ጁን ስላነሳ አልሰጠሁትም በጣም ተናደደ አሁን ሰጣሃለሁ ትግስት አሪያዊ እንዴ ምን ነካ እሺ ንትገላት ነው ንትገላት ቀጥ የዛሬው ትምህርት እንግዲህ በትክክለኛ ወያኔን ይገልጻል ብዬ ነው ማምነው ምክንያቱም ስልጣንን ከመለወጥ ያው የወያኔው ጭርስ በርስ መለወጥ ያለበት ሁኔታና እንደገና ሽልማት የሚያገኙት ደግሞ ያው እንደነሱ ያሉት በስልጣን ላይ የነበሩት የነበሩት ሰዎች እንደሆኑ በተከከለ መስገነዝብ ነው በጣም ጥሩ ተመስገነው ነው ተረድቼበታል አመሰግናለሁ ታንክ ዳ ታንክ ሻችልኝ ኦኬ ታግሉ ዛሬ ጨረስ ሁለተኛ ቀን ነው ሾልከም ማለት ስለመጨረሻው ቀየ ግሩፕ ስለሆንክ ነው እንዴ ፓወር እንትን ስለአረግን ነው እንዴ አይ እኔ እኮ ገርሞኛል ብላው ያለው ነገር ደረሰ እኮ በልሂድ ቀጥል እኔ ማራው የምትናገሩት ባንጎሎስ እንዳለ ለማየት ነው ወደ ሌላ እየወሰድኩ ነው እኔ ማራውን አትስማ ብለህ ራስህን ተናገር እሺ እሺ ጥሩ ትምህርት ተምሬ ያለው ዛሬ በተለይ ብላው የስነ ስርዓታዊ አባት ተብሎ የተሰየመው ትክክለኛ እንደሆነ ምክንያቱም ለውጥ ያለመፈለግ ወይም ደግሞ አሁን ለምንታገልለት ለውጥ የስነ ፍጥረታዊ ርዕዮተ አባት መባሉ ትክክለኛ እንደሆነና በህብረተሰብ ውስጥ ለውጥ የሚመጣው ከውጭ ወደ ውስጥ እንጂ ከውስጥ ወደ ውጭ አይደለም የሚለው አስተምህሮ ዛሬ እኛ የምንታገልበት እንደሆነና እሱ የእሱ አስተምህሮ ከዱርካይም ጋር ተመሳሳይነት እንዳለው አይቻለሁ ያን ብቻም ሳይሆን exchange of power ወይም ደግሞ የህብረተሰብ ግንኙነት የሚፈጠረው በሁለት መልኩ ነው ብሎ የሚያምን ከውጭ ወደ ውስጥ ማለት በገንዘብ ለውጥ በተለያየ ቁሳቁስ ለውጥ እንደሆነና ከውስጥ ወደ ውጭም ደግሞ በፍቅር በተለያየ ነገሮች እንደሚመጣ የተማርኩበት ጥሩ ትምህርት እንደሆነ አይቻለሁ የሱ ይሄንና የውስጥ ለውጥን ወደ ፍቅርና ወደ ኑሮ ቀይሮ ሁሉ ለውጥ ከውጭ እንደሚመጣ አርጎ ነው ያስቀመጠልን መርሳቴ አፕሮቭ እንዴት አረመን በአንድ ሜምበር አፕሮቭ የሚሆነው ዲስአፕሮቭ የሚሆነው በዛ ህብረተሰብስ ኮንሰንሰስ ያለውን ስልጣን ሲቀበል እንደሆነ ካልተቀበለ ዲስአፕሮቭ እንደሚሆን ሪዋርድ አያገኝም ሪዋርድ ሪሲቨር አይሆንም ፓኒሽድ እንደሚሆን ኤን ኤክሴተራ ሲመስከረም ካለች በደረጃ ወጣ ወደ ወርቅ ለመሻገር ስለምትፈልግ ሪዋርድ ትፈልጋለች ስለዚህ ወደ እሷ ልሂድ እሺ ማሲ ተከፍቷል እኮ ማይክሮፎን የለሽም እንዴ? አይ አይሰማም ነው። አሁን ትንሽ ነሽ። ያ ይዛሬ ትምህርት
ትምህርት እንግዲህ ያየነው ሞር ኦፍ ኢቮሉሽናሪ ፓራዳይም ነው። በዚህ ፓራዳይም ኒውቶንሊ በፓወር እና በህብረተሰቡ ሳይሆን በህብረተሰቡ መካከል ያለውን ልዩነት ሁሉ የሚያሳየ ነው። አሳምፕሽኑም ከዛ የመነጨ ነው እና ይህንን የፓወር ልዩነት ለማጥፋት ያው ግድ ከህብረተሰቡ የሚመጣ ትግል መሆን አለበት የሚለውን የሚያሳየን ነው እና ግዴታ እነዚህ በፓወር ላይ ያሉ ሰዎች እነዚህ ህብረተሰቦች ጨክኖ የሚይዙበት መንገድ ያለበት ሁኔታ ነው እና ግለሰቡ ወይም ማህበረሰቡ የራሱ የሆነ ነገር በራሱ የማስተዳደር አይችልም የሚል አስተሳሰብ የሚታይበት ነው እና አሁንም ያለው የኛ በስልጣን ላይ ያሉ ሀገሮች የሚያስቡት እንደዛ ነው እና ከህዝብ የሚመጣ ስልጣን ይህን ያህል ሀገሩ ለውጥ አያመጣም ብሎ ስለሚያስቡም ነው አሁን እርስ በርሳቸው እየተለዋወጡ ሀገሪቷ ውስጥ ምንም አይነት ለውጥ እንዲኖር ያላደረጉት እና ይህን አይነት ለውጥ የምናይበት እንዲፈጠር የምንፈልግበት ከሆነ መታገል የሚገባል ነው የሚል አስተሳሰብ የሚያራምድ ይሆናል። ይህንን በሁለት ከፍል ያሳየ ነው። አሰምሽን ሰምተነዋል እና ጥሩ ነው እንላለን። አሰምሽን ሞር የምናየው ይሆናል። ከህብረተሰቡ አንቺ ከግለሰቡ እቲ ጥሩ ነው። ከህዝቡ ከምንት ከግለሰቡ ብላው የሚፈልገው ከማጆሪቲ አንድ ላይ እንደ ከብት እንዲንጋጋ ነው የሚፈልግ። ስለዚህ ከዜጋው የሚመጣው ግለሰብ ቦታ እንደሌለው ነው። ግለሰብ ቦታ የለውም። ቦታ የሚኖረው ምንድን ነው? በአፕሮቫል እና ዲስአፕሮቫል አስ ሜምበር ኦፍ ዘ ሶሳይቲ ኮንፈርሚቲ ፕሮዲስ ያደረግ ብቻ ነው። አለበዛ ሪዋርድ ሪሲቭ አያደረግም፣ ፓኒሽመንት ነው የሚያገኝ። የሚያገኘውም ነው በምንድን ነው የሚቀጣው? በኖርማቲቭ ኮንሰንሱስ በመጫን በሚደረግ ቅጣት፣ በቫሊው ኮንሰንሱስ ሳይሆን በኖርማቲቭ ኮንሰንሱስ እየተቀጣ። እነኝህን ቃላቶች እንድታውቋቸው ነው። ሊደርሺፕ፣ ሰብጅጌሽን፣ አመራር፣ ገዢ፣ ሚዲየም ኦፍ የመለዋወጫ መስመሮች፣ አፕሮቫል፣ ዲስአፕሮቫል፣ ኮንፈርሚቲ፣ ነን ኮንፈርሚቲ፣ የመቀበል የመስማት፣ ሪሲቭ እና ሪዋርድ መቀበል አለ። ቫሊው ኮንሰንሱስ እነኝህ የሚሉትን ቃ ፓወር ዲፍረንሴሽን ቲዮሪ እነሱን ማወቅ አለብን። ጥሩ ነው ያልሽው። እነኝን አጠናክራችሁ እንድታማን ነው። ጽጌ ጃነ ሰናይ ዛሬ ምን እግር ጥሎት ሄደ? ረሃነች መሰጎት ትታያገባች ቤት በኩል መጣ። ባከ በዚህ በኩል እሺ፣ አመሰግናለሁ። ወይ ዛሬ እንደ ተማርኩትና እንደ ተረዳሁት ከሆነ የወያኔ የስልጣን መለዋወጥ እንጂ ስልጣን ለህዝብ መጥቶ ህዝብ በፍላጎቱ መርጦ ህዝብ የመረጠው መንግስት እንዳልሆነ ነው። እና አሁን እንደተማርነው ኃይለማርያም መጣ፣ ዶክተር ይሄ አዲሱ ጠቅላይ ሚኒስትሩ መጣ፣ ራሳቸው ናቸው ፓርላማውን ዘግተው የሚመራረጡት እንጂ ህዝብ አይደለም የመረጣቸው። እና አሁን ዛሬ እንደተረዳሁት ከሆነ እንግዲህ የወያኔን አሁን አሁን እያካሄደ ያለውን የስልጣን ከበር አድርጎ ለህዝቡ እያለ የሚጫወተውን ድራማ በግልጽ ዛሬ አይቼዋለሁ። የተረዳሁት ይሄንን ነው። አንድ አፍታ ካልከው ላይ ስልጣን መለዋወጥ ነው ትላለህ። ስልጣን መቀያየር ነው፣ ይለያያል። መቀያየርና መለዋወጥ መለዋወጥ ቼንጅ ነው፣ መቀያየር ነው። አንተ ልብስ መቀያየር መቀያየር ነው፣ ቦታ መቀያየር እንጂ መለዋወጥ አይደለም። ትክክል። አማርኛው ላይ እንጠንቀቅ። መለዋወጥና መቀያየር እሱ ኤክስቼንጅ ነው ያለው እንጂ ቼንጅ አላለም። ስልጣን ቼንጅ እያደረጉ ነው ብለን እንዳታስብ። አንተ እንደሱ የምትለው የስልጣን እየተቀያየሩ ነው፣ ስልጣን እየተለዋወጡ ነው። መቀያየር መቀያየር፣ መለዋወጥ ሳይሆን መቀያየር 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 ለስልጣን መቀያየር መለዋወጥ አለ። መለዋወጥ ኢዝ ቼንጅ፣ መለወጥ ቼንጅ ነው። መቀየር ልብስ መቀየር ትችላለህ። መለወጥ ስትል ኮምፕሊትሊ ሌላ ልብስ ስትወስድ ነው። አዲስ ልብስ ለገበያ አምጥተህ አዲስ ልብስ ከለበስክ ልብስን ለውጠኸዋል። ልብስን ቀይረዋል ማለት ባለ በሌላ ልብስ ነው የቀየርከው። ወያኔ ሄዶ ሲቀይር አብይን ነው የቀየረው። መለወጥ ማለት ወያኔ በሙሉ ወያኔ ቀጥቶ ሌላ ወያኔ ያልሆነ ሰው ሲመጣ ነው። አማርኛ ትክክል። ኦ መሰረት ዛሬ ምን ነካት? መሲ አቤት ፕሮፌሰር። አቤት መሰረት፣ እሺ ምን ልታላስ ጠፋሽ? ምትምን የዛሬ ትምህርት እንግዲህ ያው የወያኔን አካሄድ
አንድ አይነት ነው ከመለወጥ መለዋወጥ የሚለው የወያኔ ያካሄድ ጋር በጣም ተቀራራቢ ነው። ያ አመሰግናለሁ። ተጠንቀሽ ነው ተናገርሽ። የሚገርም ነው። አቤ ምንም ይሆን አይናገር ዛሬ ዝም ብሏል። ሌላ ሰው ኦኬ። አቤ እጁን አነሳ። መቀያየር ወይስ መለዋወጥ? መቀያየር ቀጥል። ዛሬ የተማርነው ስለ ፒተር ብላው ነው። እንግዲህ ስለ ፒተር ብላው ሁሉ ነገር ተምረናል። ስለ አሴፕሽን አስተምሮናል እሱ። ከዛ በተረፈ ደግሞ አውስትራሊያ እና ኢትዮጵያ ከጀምት የነበራቸውን አውስትሪያ እና ኢትዮጵያ እንግዲህ የዛሬ ስንት ዓመት የነበራቸውን አይተናል። ከዛ በተረፈ ደግሞ ያው እንግዲህ ወያኔ 27 ዓመት እያደረገ ያለውን በአሁን ሰዓት ያለው ፒተር ብላው በደንብ አድርጎ አስተምሮናል ብዬ አስባለሁ። አሁን አንተ እንግዲህ ምንድን ነው ያደረግነው? አውስትሪያ እና ኢትዮጵያ ግንኙነታቸው አይደለም ያየ ነው። በእነሱ የታሪክ ሲሚላሪቲ አንድነት እንዳለ ይመለከታኛል። የእኛን ታሪክ ይመስላል የሚለው ነው። ፒተር ብላው ስለ ወያኔ አያወራም። እኛንን የፒተር ብላውን ቲዮሪ ወያኔ የሚሰራው ጋር ለማየት የሞከር ታንክ ዩ ዮሴፍ የምነካው ዛሬ ዝም አለ። እሱ ኮሚኒቲ ሶሳይቲ ነው የሚወደው። ዛሬ አንድ ስቴፕ ፎርወርድ ሄደናል አይደለም ዮሴፍ? በደንብ አጠቃላይ የምናያቸው ሶሻል ሶሺዮሎጂካል ቲዎሪዎች ባለፈው ጊዜ አሁንም እያየናቸው ያለ ናቸው። በጣም ጠቃሚ ናቸው። ማለት የምንታገለው ስርዓት እዛ የተቀመጠው ስርዓት ምን እንደሆነ ከስር መሰረቱ አውቀን ምን አይነት ሶሺዮሎጂካል ፖለቲካል ኢኮኖሚክ ጂኦፖለቲካል ቲዎሪዎችን ህዝቡ ላይ እንደ አይጥ እየሞከረ እንደሆነ ስንረዳ ማፍረሻውን መንገድ በግልጽ ማወቅ እንችላለን ማለት ነው። እና የፒተር ብላውም ቲዎሪ የሚያግዘን ኢህአዴግ ምን ያህል 27 ዓመት ኮሚኒታሪ ሶሳይቲን ፈጥሮ እንዴት ኮንትሮል አድርጎ ወደ ሶሳይቲ እንዳይቀየር ማለት ረብቶ ይዞ እስካሁን ድረስ የቆየበትን ሁኔታ በግልጽ ያሳያል። ከብዙ አንግሎች ስናይ ማለት ነው። እና በጣም ኢንተረስቲንግ ነው። እንግዲህ ምንድን ነው ብላው የሚያሳየ ምንድን ነው? በኮሚኒታሪ ሲስተም የሚተዳደረው ኮንፈርሚቲ ቤኔፊትስ እንዳለው ወያኔ የሚለውን አሜን ወዴት ካልክ ለዛ ቤኔፊት አንተ ሬፕ እንደምታደርግ እንደምትጠቀም የምትጠቀመው ቤኔፊት ምንድነው? ምንም ላታገኝ ትችላለህ። እንደና ብዬም ከታች ጀምሮ በቤኔፊት ላይ መድረስም ይቻላል። ያን ያህል እድሜ ከአብረ መጓዝ አሁን ግን ዊአር ኦን ዘ ላስት በ11ኛው ደቂቃ በወያኔ እድሜ ላይ ስላለ እንደ አብዩ ገብቶ ለማድረግ እንጂ የሚቻል አይመስለኝም። ይህን ግን አብይ የመጣበት አካሄድ ልክ እንደዛ ነው። ኮንፈርሚቲ እያገኘ እላይ ያደረሱ ሪዋርድ እያገኘ አብዛኛው በፓርቲ ውስጥ ያሉ በሰርክል ውስጥ ያለውም ሰው ሪዋርድ ነው የሚሰጠው። የቀበሌ ኃላፊ ሲደረግ በቃ ከዛ የክልል ኃላፊ እያደረጉት እነሱ ሲስተሙን የዘረጉ ሲስተም እንዲጠበቅ ብቻ እንጂ ታርጌታቸው ሶሳይቲው የሚደርስበት ክራይሲስ ወይም ማህበራዊ ቀውስ ሌሎች ነገሮች አይደለም። ስልጣን መጠበቅ እስከሆነ ድረስ በሪዋርድ የሚሰሩትን ስራ እየሰሩ አሉ ማለት ነው። እና ይህን ለመቀልበስ እኛ በደንብ ከስር ብለው የፒተር ብላውን ቲዎሪ ስንረዳና እንዴት እንደሚሰሩ ጠንቀን ደግሞ ስናቅ ማፍረሻውን ቲዎሪ መስራት እንችላለን እያስባለሁ። አሁን በውይይቱ ኔክስት ዊክ አሁን ለምሳሌ የሚቀጥለው ቅዳሜ የምናየው አትሊስት ዋን ግሩፕ ለማየት ሁለት ግሩፕ ለማየት እንሞክራለን ከቻል የመጀመሪያው ግሩፕ የምናየው እና ሁለተኛው የምናየው ግሩፕ ኦፍኮርስ የመጀመሪያው ግሩፕ የእስክንድር እና የግዛት ግሩፕ ነው የምናየው። በእነሱ ቤዚክ ቲዎሬቲካል ጉዞውን የብላውን እና ጊዜ ካለን ኦቶማቲካሊ ስለ ፋንክሽናስ ራሱ ፋንክሽናል ሪሊጅን አሴ ፋንክሽን ሚዲያ አሴ ፋንክሽን እነኚህ ልዩ ልዩ ነገሮችን ፋሚሊ አሴ ፋንክሽን በእንደዚህ አይነት ህብረተሰብ ውስጥ እሱንም እናያለን። ኔክስት ዊክ እንደ ኢንትሮዳክተሪ አንድ 28 ጥያቄዎች የሚዲያ እንዴት ፋንክሽን እንደሆነ እንደዚህ አይነት ጥያቄዎች አሉ። ያዘጋጀሁላችሁ ጥያቄዎች አሉ። ምክንያቱም እነሱ እንድታዩ ዘ ኮንሴፕት ኦፍ ፋንክሽን ዘ ፐርፐዝ ኦፍ ፋንክሽን ዱርካሃይምን እነሱ
ልዩ ፋንክሽኖችን አዘጋጅቻለሁ ለሚቀጥለው እንደ ፋንክሽናል ብዛች ሶሻል ሶሊዳሪቲ እንደሚበጡ ሪሊጂየን አስ አ ፋንክሽን ደግሞ ኢንተግሬት የሚያደርጉ በኢቮሉሽናሪ ፓራዳይም የሚያዋህዱ ህብረተሰቡን ኦልቲሜት ኦብጀክቲቭ ኦፍ ሸርድ ቫሊዩስ የቫሊዩ ደግሞ የነሱን ኖርማቲቭ ፋንክሽኖች እነኚህ እንድታው ኔክስት ዊክ መግቢያው ላይ ትንሽ ኢንትሮዲክሽን ሰጣቸዋል ስለ ፋንክሽናሊዝም አንዳንድ ቤዚ ኤዱኬሽን አስ አ ፋንክሽን ሶሻል ትምህርት ትምህርት የትምህርት ቤት ሮል የትምህርትና የትምህርት ቤት ሮል ሶሻላይዝ እንደሚያደርግ እንደሚያዋህድ እንዴት አድርጎ መንግስት እንደሚጠቀምበት ለራሱ አላማ ለህዝብ ውስጥ ትምህርት ሳይሆን ስልጣኑ ለማጥበቅ እነኚህ እናያለን ፋሚሊ ራሱ እንደ ፋንክሽን ማገልግሎታዊነትን ጥቅም እንዳለው ለመንግስቱ ከነኚህ መሰረታዊ ጉዳዮች ሁሉ እየተነሳ መቀየር እንዳለብን ነው ታንኪ አመሰግናለሁ ኤልያስ ዛሬ ትምህርቱን ተማረ የሚገርም ነው አያል ተወልድ ነው ቀጥል እሺ አመሰግናለሁ ፕሮፌሰር የዛሬው ትምህርት በጣም ደስ የሚል ነው እንደማንኛውም ጊዜ በተለይ ደግሞ በሀገራችን ያለው የፖለቲካ ሁኔታ የሚገልጽ ነው ይሄው ምንድነው መቀያየር እና መለዋወጥ ሳይሆን መለወጥ እንዳለበት ነው የተረዳሁት ይሄውም በሀገራችን ያለው የፖለቲካ እና የማህበራዊ ቀውስ ለአንዴና ለመጨረሻ ጊዜ መፍትሄ እንዲያገኝ የጊዜያዊ መድኃኒት በመስጠትና በማስታገስ ሳይሆን ትክክለኛ መፍትሄ በማምጣት በመለወጥ ብቻ ሊቀየር እንደሚችል ይሄም ትክክለኛ የስልጣን መከፋፈል በህዝብ ዘንድ ሲኖር መሆኑን የተረዳሁት በተለይ ደግሞ ዶክተር አብይ አሁን ካለፉት ጠቅላይ ሚኒስትር አቶ ኃይለማርያም እና ከዛ በፊት ከነበሩት ተመረው የተለየ ነገር ካላደረጉ እሳቸውም ወደፊት እንደ አቶ ኃይለማርያም ጣፈንታ እንደሚደርስባቸው ማወቅ ይኖርባቸዋል ነው ብለው አመሰግናለሁ። ምን ሊያደርግ ይችላል? ሲስተም እኮ ነው። ኖርማቲቭ ሲስተም እኮ ነው። በኖርማቲቭ ኮንሰንሰስ ወይም በመጫን ባለ ስምምነት ወግ የተመሰረተውን እንዴት ብሎ ሊቀይረው ይችላል? አንድ ሰው ምን ይሰራል? አንድ ጨት ይነዳል? እነ ልጃቸው እኮ ነው ቅድም ዮሴፍ እንዳለ ኮትኩቶ በሪዋርድ ያደገ ልጅ እኮ ነው። ከዛ ከፍርፋሪውታ እንደ እነሱ የሚሉትን በጥሩ ሙዚቃ ያቀርበዋል እንጂ ኢትዮጵያኒዝምን ያወራሃል። አንተ ደስ የሚል ግን የራሱን ስራ ነው የሚሰራው። ወሬው ማን ይከለክለዋል? ስለዚህ እሱ ምንድነው ሊቀየር የሚችለው? ሙዚቃ ሊሞዚቅ ይችላል። የኛ ሀገር ሰው ምንድነው ማቆም ያለበት? በግለሰብ ማመን መቆም አለበት። በግለሰብ አንድ ሰው ለውጣል ብሎ ማሰብ ተረት ነው። እኛ ሲስተሙን ነው ማየት ያለብን። እንዴት ነው ፋንክሽን እያደረገ ያለው? የሲስተሙ ለህዝባችን አገልግሎት ይሰጣል ወይ? አይሰጥም። የሲስተሙ ኤዱኬሽናል ሲስተሙ ትክክል ናቸው? የሚዲያ አክቲቭ የፓወር ዲፈረንሻሉ እንዴት ነው የሚሄደው? እነኚህን ቃላቶች እንድታውቁ መፈልገው ምንድነው? ስትናገሩ ጠንክራችሁ እንድትሄዱ ነው። እስካሁን ድረስ ያያየናቸው በጣም ጥቂት ናቸው። አምስት ናቸው በስነ ፍጥረት አይፈነቱ የሳይንስ ትምህርቶች። አንዱ ኦርጋኒሲዝም አይተነዋል። አካላዊነት አለ። ኦርጋኒሲዝም ማለት ህብረተሰቡ ራሱ ሲስተሙ ህይወት እንዳለው የሚናገር ያ ህይወቱን ማደናቀፍ እንደማትችል ነው። ሁለተኛ ፋንክ አገልግሎታዊነት አሁን እንደምናወራ ስነ ስርዓት የሚለው የገዢው መደብ ሩሊንግ ክላስ ኦሊጋርኪው እናየዋለን። አላየነውም። ሲስተሚዝም ስነ ስርዓታዊነት አላየነውም። አሁን ዛሬ ያየን አንዷን ክፍል ከኒኦፖዘቲቭስ ኤክስቼንጅን ያየን መለዋወጥን ከመለወጥ እሷን አንዷን ነው። በቀደም ያየነው ከፋንክሽናሊዝም ኮሚኒቲ ማህበረሰብ ህብረተሰብ የሚለው እናያየነው። አሁን ደግሞ ከሌላው ዘለን ደግሞ ከሲስተሚዝም እናያለን። ከኦርደር አንዳንድ ነው የምናየው። ሁሉም ብናይ አንድ አመት ያስፈልገናል ሌላ። ምክንያቱም ሶስት ሳምንት ያስፈልገናል ለመከለስ ሁለት ሳምንት ጊዜ ወስዳል። ያኔ ስንናገር ራሱ አይዲያ መጣ እንሄዳለን። አመሰግናቸዋለሁ። ሌላ ሰው የሚናገር የለም። ጨርሰና አዋል አንድ እዚህ ውጭ ያለ ሰው አለ ባላገሩ እሱ ካልተናገረ ጥሩ አይመጣም። እሺ አመሰግናለሁ ፕሮፌሰር። እንግዲህ ዛሬ የተማርኩት ያው የፒተር ብሎው አስተሳሰብ ወይም አስተምሮት ከመቀያየር ለውጥ ይሻላል የሚል አስተሳሰብ። ከመቀያየር ለውጥ ይሻላል? ከመቀያየር ለውጥ ይሻላል?
የለም አንተኝ ኤክስቼንጅ ዘው ከመቀያየር መሰረታዊ ለውጥ ነው የሚያስፈልገው ነው። አዎ ኦኬ ታንክ እና ያው ለውጥ የሚመጣውም ከውጪ እንደሆነ ነው። ያም ከውጪ የሚመጣውም ለውጥ በገንዘብና ወይም ደግሞ በቁስ እንደሆነ ነው የተማርኩት። እና ስልጣን ግላዊ እንደሆነ ነው ያስተማረን። ያው ስልጣን የሚያገኙት በመሸለም ህዝቡን በመቆጣጠር ነውና ፓወርን ደግሞ የግለሰብ መቆጣጠሪያ እንደሆነ ነው ያስተማረን። ይሄንንም ፓወር የሚጠቀሙት ደግሞ እድሜያቸውን ወይም ደግሞ የስልጣን ጊዜያቸውን ለማራዘም እንደሆነ። Thank you. Zuland Allen would have been in this month. Letari Katmatu at the Sasron de Kamatalat. Yet, it's it. Alan Cortal, Bichalamat. Okay, break argue dances sometime. At a largation of Mithnagri. Generality of Mithnagri. Bandula Vichan Marocosin. Break argue matta. This is Ethiopianism educational platform. የኢትዮጵያ አርበኞች ግንባር አባላቶችን ማስተማር ብቻ ሳይሆን እነሱ የተማሩትን ያወቁትን የድርጅቱን ዓላማና አካሄድ ምን ያህል ኢንተግሬት እንዳደረጉ ምን ያህል እንደያዙትና ምን ለምንስ ወደ ድርጅቱ እንደመጡ ድርጅቱ እስከመጡ በኋላ ከድርጅቱ ምን እንደሚጠብቁ እነሱስ ምኑን ለማድረግ እንደፈለጉ የሚለውን ከእያንዳንዱ ድርጅት አባላት ጋር በመወያየት አርበኛ ዘጋ ቤቲስ ዛሬ ይችላል ቀርብ ያለው አርበኛ ቤታ ስራሽን አስተዋውቅ ማን ነች? እሺ ቢከለም ሲኩ ባራዶ አዲስ አበባ ነው ተወልጃደኩት። ሞከም ነው የተረስኩት አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ ተሰራው በኋላ ምንም ለ7 አመት አገልግሎት ያለው ከዛ በኋላ ደግሞ ሆነ እንደተሰጣለ መምህር ለትምህርቱ እንደታገኘሽ ሞባይል ዩኒቨርሲቲ መምህር ከሆንሽ ያው ትምህርቱ ግን በጣም አይምሮን የሚያሰፋ ነው። እዚህ ለትግል እንደምማረው ብቻም ሳይሆን ለየቀል ህይወት የራሱ ብዙ ነገሮችን ከተለያየ አንግል እንዳይ ትልቅ የግንዛቤ መጨበጫ ሆኖልኛል። ለበጣም ጥሩ እንደሆነ ያገኘው ምትወጃስ ሀገርሽን በምን ኢትዮጵያ ለቀሽ ወጣሽና ወደ ስዊድንና መሄድ ተፈለገ? ያው ያለውን ስርዓት ለመቃወም ነው። እኔ በመምህርነት በማገለግልበት ጊዜ ትልቅ የመምህራን ማህበር ነበረ። ያ ማህበር ደግሞ የእረፍት ጊዜውን የሁለት ወራቱን በበንጎሳ ላይ ያሳልፍ ነበር እና በዛ ስራይ ላይ ይሄ ስርዓት ሪሶርሱ ባንድ ወገን መሆኑ ሌሎች ወገኖቻችን ላይ በጣም የከፋ ድህነት እንዳስከተለ ማየት አጋጣሚ ነበርና ያው ይሄ እንዳይሆን ለማድረግ ነው ወደዚህ የገባው። ወለልጅቱ አሁን ድርጅቱ እስከመጣሽ ወዲህ የጨባበጥሻቸው ምን ነገሮች አሉ? አንቺ ከነበረሽ ፍላጎት መጀመሪያ ድርጅቱ እንድትገቢ ያደረገሽ ምንድን ነው? ያው የሀገር ከመጣሁኝ በኋላ በሩቁ ነበር ስለ አርበኛ ኢንፎርሜሽን ነበር። ይህ ስመጣ ግን ብዙ ቪዲዮዎችን አይቼ እርሶም በተለያየ አጋጣሚ ያስተማሩትን ቪዲዮዎች አይቼ ያው የብሔር ድርጅት ባለመሆኑና ሀገራችንን አንድ ለማድረግ በመታገሉ በዚህ ድርጅት አምኜበታለሁና ያው ከገባሽ በኋላስ ምን አይነት ቤኔፊቶች የጠበቅሽውን አገኘሽ? እንዲሁም ይሆናል ብዬ ከጠበቅኩት በላይ በጣም ብዙ ነገር አገኝቻለሁ። በሁሉም የትምህርት ደረጃዎች ያላየኋቸውን ትምህርቶች፣ የሀገራችንን ታሪኮች አውቄያለሁ እና በጣም ካሰብኩት በላይ መሆን አገኘሁ። ድርጅቱ ውስጥ አሁን ዛሬ ስለ ኤርትራ ለምን አርበኛው ከኤርትራ እንደወጣ አንዳንድ ነገሮች ይዣለሁ። እስቲ አንዳንድ ነገሮች ንገረን። አርበኛው ለምን ከኤርትራ ወጣ? 10 ዓመት በኤርትራ ሲማቀቅ ቆይቶ ለምን ጥሎ ወጣ? አርበኛው ከኤርትራ ለምን እንደወጣ ለማወቅ ሳስብ ከገባበት ምክንያት ጀምሮ ያየሁት
አርበኛ ወደ ኤርትራ ሲገባ ብዙ አላማዎች ነበሩ። ከትግል ሌላ ራሱ ሪሰርች ተርቶ ኤርትራ ለኛ ሀገር ትግል ትሆናለች የሚለውን ለማወቅ ሀሳብ ነበረውና ትክክለኛ ሀገር ፍቅር ባላቸው እርሶንም ጨምሮ አምስት ዜጎች ላይ ተቋቋመው ከዛ በአስር ዓመት ውስጥ እንግዲህ ከፍተኛ በደል የደረሰበት በተለይ በደሉ ከሁለት ወገን ከሻቢያም ከወያኔ በመሆኑ ብዙ ጫና ደርሶበታል። የነበሩትም አባላት 40 ዲግሪ በሚደርስ በረሃ ብዙ ተንገላተው ኢትዮጵያን ነጻ ለማውጣት ጥረት አድርገዋልና ለመጨረሻ ግን ያው የሻቢያ ጫና ታጋዮቹን ለእርሻ መጠቀሙ ድንበር ላይ አጋልጦ መስጠቱ እነዚህ ነገሮች እንዲወጣ አድርገውታል ነው። እና ደግሞ የአባላቱን ሳያማከር የሚፈጥረው አሊያንስ ከአቅም በላይ ስለሆነ ጥሎታል ነው። እዛ ውስጥ አንቺ በጣም ማርክ ያደረገሽ ምኑ ነው? ኤርትራ ውስጥ ያው ኤርትራ ውስጥ በጣም ያየሁት ነገር የሻቢያን ጫና ነው። በታሪክ ኢትዮጵያ ነጻ እንድትሆን አይፈልግም። ምናልባት ወያኔ እንዲወድቅ ደግሞ ለእሱም ትልቅ አደጋ ስለሚሆንበት አባላቱ ቁጥር እንዳይጨምር፣ እውቀታቸው እንዳይጨምር በጣም በደል ያደርግ ነበር። ይሄ አሳዛኝ ነገር ያው አይቻለሁ። ስለ 13ቱ ዲሞክራሲ ስታደማ አርበኛው እንደምታቂው ለምሳሌ ወደ 13 ዲሞክራሲ ኒው ፌዴሬሽን እንትን ይላል። ለምሳሌ ቅድም ብላው ላይ እንዳየነው አንድ ሞኖቶነስ የሆነ ህብረተሰብ እንዳይሆን ራስን ታሪክ ሂስቶሪካሊ ቤዝድ የሆነ እንዲሆን ይሰራል። በተለይ ደግሞ ዳይሬክት ፓርቲሲፔሪ ዲሞክራሲ ለመመስረት ያስባል። በዛ ላይ ምን አስተሳሰባለሽ በዳይሬክት ፓርቲሲፔሪ ዲሞክራሲ ላይ? እሺ እንግዲህ አርበኛ ዋናው ዓላማው ብለን ያሰብነው ይሄ ወያኔን ካስወገደ በኋላ ለዜጎች ስልጣን መስጠት ነው። ይሄ ደግሞ መሆን የሚችለው በዳይሬክት ዲሞክራሲ ነው። ይሄ የትክክለኛና አሳታፊ ዲሞክራሲ የሚባለው ያለምንም ኢንተርፌራንስ። ይሄ አሁን ለምሳሌ ምርጫ ላይ የምርጫ ኮረጆ ሳይኖር፣ እነዚህ ምርጫ ቆጣሪዎች ሳይኖሩ ዜጎች በቀጥታ አደባባይ ወጥተው ድምጻቸውን ሰጥቶ የሚያደርግ ግልጽ አሰራር ስለሆነ የእኛ ድርጅት ከነጻነት በኋላ ይህን በሀገራችን ተግባራዊ ማድረግ ይፈልጋል። ስለአንዳንድ ኤግዛምፕል የዳይሬክት ፓርቲስፐሪ ዲሞክራሲ ከሪፕሬዘንታቲቭ የውክልና ዲሞክራሲ ዳይሬክት ዲሞክራሲ የሚለይበት አንዳንድ ቤዚክ እንትኖች የተረዳሽ ነው? እንግዲህ የዳይሬክት ዲሞክራሲ ከውክልና የሚለየው የውክልና ዲሞክራሲ ቀጥታ አይደለም፣ የተዘዋዋሪ ነው። ዜጎች ሀሳባቸውን ይገልጹት። ይሄ ደግሞ ሰዎች ይመርጣሉ፣ እነዛ ሰዎች ደግሞ የሀገሪቱን ህግ ለመመሪያ ያወጣሉ ማለት ነው። እና ይህን በትምህርቱ እንዳየሁት በትክክልና በፍጹማዊነት ብንጠቀምበት እንደኛ ሀገር ብዙ ቋንቋ ባህል ላለው ስራን ያቀላል። ግን አብዛኛው የአፍሪካ ሀገሮች ይህ ሲስተም ያው በሙስና አቢዩዝ አድርገውታል። እና ይሄ በጣም አስቸጋሪ ነው የሚሆነው። የዳይሬክት ግን የህዝቦችን ድምፅ በቀጥታ ስለሚያሰማ ጥሩ ነው ብዬ ነው። ከህዝቡ ከታች ወደ ላይ ስለሚፈልግ ዳይሬክት ጀነራሊቲ ነው የሚጠይቅሽ አንዳንድ ጥያቄዎች። ከዛ ሌላ ከኤርትራ ማኒፌስቶ ከአርበኛው ኦብጀክቲቭ ስታዩ እንዴት አገኘሽ? የአርበኛው ኦብጀክቲቭ እንዴት ይሳል አላማ ስታይ? የአርበኛው ኦብጀክቲቭ እንግዲህ የሀገራችንን ችግሮች በሶስት ከፋፍሎ አንገብጋቢ የሆኑትን በአጭር ጊዜ ውስጥ፣ መካከለኛ የሆኑትን ደግሞ በመካከለኛው ዓላማ እና በሩብ ጊዜ ክፍሎ ዓላማውን ለማሳካት የሚጠቅም ግንባር ነው። የሚያሟላቸው የሚሰራቸው የፈለጋቸው ስራዎች ናቸው። እና ከረጅም ጊዜ ውስጥ አንዱን ጥቀሽልኝ። የረጅም ጊዜ እንግዲህ የኮንፌዴሬሽን መፍጠር ነው። ያጣናቸውን እንደነ ጅቡቲ፣ ኤርትራ የመሳሰሉ ሀገራት ጋር ስምምነት አድርጎ ያው በጋራ የመስራት እቅድ ነው በረጅም ጊዜ ረጅም ጊዜ እንደምታውቂው ዋናው ረጅም ጊዜ እሱ ነው። ትክክል ነሽ። የአጭር ጊዜ በጣም ከአጭር ጊዜው አንቺን ስሜት ሲኔ ነካ የትኛው ነው? የአጭር ጊዜ እንግዲህ የሰንደቅ ዓላማን በድጋሚ ማውለብ ነው። እሱ እንዴት ይሰማሻል አንቺ? ያው በጣም ጥሩ ነው ብለው ሀገራችን የነበራትን የቀድሞ ክብር ለመመለስ ግዴታ ዓላማው ማለት ሰንደቅ ዓላማ ስንል ባንዲራውን ብቻ ሳይሆን ብዙ ዓላማዎች አሉ በውስጡ። ሀገራችን ወደ ቀድሞ ክብሯ ለመመለስ የግድ መታገል አለብን እና ይሄ ግንባር ቀደም ዓላማችን ነው።
አንቺ እንደመምህርነትሽ አዲስ የአማርኛ አስተማር ለምታቂ አማርኛ ትምህርት ቤት ሀሁ ሀሄሁ አመት ሁለት አሁን ሊወስድ ይችላል። አዲስ ያቀረበው የአማርኛ አቀራረብ እና የአማርኛ ፊደልን ሁኔታ እንዴት አገኘሽው? እንጂ ያው እሱ እንግዲህ የኛ ፊደላት በጣም በርካታ ከመሆናቸው አንጻር በአጭር ጊዜ የፊደላቱን ምልክት ከነ ምልክታቸው ሊቃውንቱ ከሰሯቸው ምክንያት አንጻር ያው ትልቅ ትምህርት የሚሰጥ ነው እና እሱን በደንብ ማወቅ አለብን ነው መሰረታዊ የሆኑት። ደግሞ ወደ አስርቱ ቃላት ስንዛወር ወይም ወደ ሶስቱ ኦብጀክቲቭ ያችን የመካከለኛ ብለን ከፍለናል። አረንጓዴ፣ ቢጫ፣ ቀይ ብለናቸዋል። እነኚህ የሶስቱ ትእዛዛት ወይም አስርቱ ትእዛዛት በረጅሙ ስናወራ አረንጓዴው የሚያወራው ምንድን ነው? እንዴት ነው የምታየው? ይህን የወያኔ ትእዛዝ አስርቱ ትእዛዛት ወይም ሶስቱ ትእዛዛት እንዴት ታያቸዋል? እንግዲህ እንደ ባንዲራችን በሶስቱ ቀለማት የተከፈሉ ናቸው። የአረንጓዴ፣ ቢጫ እና ቀይ የሚለው እንግዲህ በመጀመሪያ ማድረግ ያለብን የወያኔን ስርዓት መደምሰስ ነው። እሱም መጀመሪያ ካልደመሰስ ምንም ነገር ማድረግ ስለማንችል ማለት ነው። ከዛ በኋላ ሁለተኛው ቢጫው የመጀመሪያው የሚያቀነቅነው እርግጥ አረንጓዴ ወይ ዲዲ ነው። ሶስት ዲዲ ዲስቲቱ ዲስፕሌስ ዲስሎኬት አጥፋ ነው የሚለው ሶስቱ ስም ቢጫዎቹ ሚጫዎቹ ደግሞ ለምለምነት ነው እና ኢትዮጵያን ማለምለም ወደ ቀድሞ እሱ ቀዩ ነው። የመጨረሻው ነው ቢጫውን ነው ምልሽ። የመጀመሪያ ወያኔ ካወረድሽ በኋላ እሱን ኢንስቲቱሽኖችን የሚያፈርሱትን ነው ምልሽ። አቦልሽ መጣል ብቻ ሳይሆን ወደ በሱ የተከላቸው ቅድም ስንማራቸው ነበር የተከላቸው መሰረታዊ አቋሞችን ማፍረስ ነው ቢጫው። ሶስተ አንቺ ከመንግስቱ ለምሳሌ አንቀጽ 39 ነው ያገራችን ደግሞ ማፈራረስ አለ። አሁን አራ ምናምን ሁኔታ የእንትን ማለት ሁኔታ ነው። ሌላ ልጠይቅሽ የምፈልገው ምንድን ነው ከ12ቱ መቅሰፍቶችስ ወይም ደግሞ ከሶስቱ ታላላቅ መቅሰፍቶችስ የምትነግሪን አለ ወያኔ የሰራው በህዝባችን ላይ? ያው ሁሉም መቅሰፍቶች በጣም አስቸጋሪ ናቸው። ግን አሁን በጣም የሚሰማኝ የረሃቡ ጉዳይ ነው። ለሚሊዮን የሚቆጠሩ ወገኖቻችን ምግብ አጥተው እየተቸገሩ ነው እና ከዚህ መቅሰፍቶች በጣም የምንለው ረሃቡ ነው። አሁን ደግሞ በተለያዩ ቋንቋ ተናጋሪዎች መካከል የሚፈጠረው ግጭትም ሌላው ወያኔ ያመጣው መቅሰፍት ነው። የአርበኛው ብዙ ኮድ ኦፍ ኦብሊጌሽን አለው። ለምሳሌ አስርቱ እንትኖች አሉ። እነኚህ ልዩ ልዩ የአርበኛ የመሰረታቸው ፕሮሲጀሮች አሉ። የአሳይለም ሰክሰስፉል ፕሮሲጀርስ የሚላቸው አሉ። ሜምበርስ ዲዩቲ ኤንድ ሪስፖንሲቢሊቲ የሚላቸው አሉ። ሊንክ ኦብጀክቲቭ አለ። ቲፒኤልኤፍ የፒፒል ኦብጀክቲቭ ኤንድ ኮማንድመንት ሰው ፒፒኤፍ ኦብጀክቲቭ የሚላሉ እነኚህ እንዴት ታያቸዋለሁ? ኮድ ኦፍ እና ፕሮቶኮሎችም አሉት ካነን ሳሉት የአርበኛው እነኚህ በህግ ጉዳይ ነው ማዋራሽ እንዴት ታያቸዋል? ያው እነዚህ በህግ ጉዳይ ለግንባራችን በጣም ምሰሶች ናቸው ብዬ ነው የማስበው። ለምሳሌ ይሄ አስተላም ፕሮሲጀር የሚለው ይህንን ባለማወቅ በጣም ብዙ ወንድሞቻችን እዚህ ለአመታት ተሰቃይተዋል እና ይህን ችግር የሚፈታ ነው። የአስራሁለቱ አስተላም የመጠየቃ ፕሮሲጀር የምንለው እንደገና የአባላት ዲዩቲ እና ሬስፖንሲቢሊቲን ተያያዥ ነው። ዞሮ ዞሮ እዚህ ላይ ያለውን ግዴታችንን ስንወጣ ነው ሌላው አላማችንን ማሳካት የምንችለው እና ሁሉም ወሳኞች ናቸው። ካኖንስ የምንላቸው ስነ ህግጋት ሴቶችን ማክበር ምን ማለት ካኖ የአርበኛው አራቱ ካኖንስ የምንላቸው እነሱ በተለይ በጣም ደስ የሚል ነገሮች ናቸው። የሰው ልጆችን ጠቅላላ ከሌ ከሌ ሳንል መብት ማክበራችን በተለይ ሴቶችን አገራችን ላይ ተሸክመን የኖረውን ጫና ከኛ ላይ ለማላቀቅ ትልቁ የኛ ድርጅት ከካለኖቹ በጣም ደስ የሚለኝ ነው እና ሌሎቹም ህጻናትን መብት ማክበር የሚሉ ሁሉም አስፈላጊዎች ናቸው። እንግዲህ እንደምታውቂው ከመጣ ጀምረሽ ተራምደሽ የወርቅ አባል ሆነሽ ከወርቅ ደግሞ ፕሬሚየም አባል ሆነሻል። የምን ስሜት ባንቺ ላይ አሳድሮብሽ? ያው የበለጠ እንድሰራ ነው የሚያደርገኝ። በተለይ ትናንት ድርጅታችን ከኤርትራ የወጣበትን ቪዲዮዎች ሳይ ሌሎች ወጣቶች የከፈሉት ዋጋ አንጻር ያው እኔ እዚህ የማደርገው ነገር ምንም እንደሆነ እና ብዙ ነገር ግን ማድረግ ነው የሚሰማኝ እና ያበረታታል።
ስለ ቤት አንዳንድ ኮሜንት ስጡና ኋላ ደግሞ መሰረትን አንዳንድ ነገር ጠይቃታለሁ። ኋላ መስሉ ተዘጋጅ። ስለ ቤት ያላችሁ ኮሜንት ምሰጡ ምታውቋት በቅርበሩ በልጆች አልጀምር አይና ለምጆ አብድግ ድግ ያረገ የቃሰተ ስለሆነ በአይና ለም ነው መጀመሪያ የሚሄደው። አይኑ ቤቲ አንዳንድ አለም። እሺ ፕሮፌሰር አመሰግናለሁ። እንግዲህ ቤቲን እኔ ያው አርበኞች ጋር ከተቀላቀልኩ ጀምሬ ነው ማውቃት። በጣም ጥሩ ልጅ ናት። በግሩፕም እየመራቻችን ብዙ ነገር ያስተማረች ልጅ ነች። በጣም ነው ማከብራት። በጣም ጥሩ ልጅ ነች። ጉድ ላክ ነው ብላት ከጥይበት በራኪ ድምፅህን ከፍ አድርገው በራኪ ይገባኛ ቁስ እንዳልበላ። ቤቲን እንግዲህ በጣም ሁላችን እንደምናጣት በጣም በወጣት ተካራት ና ስለሷ እንግዲህ ልሰ እንደሚያውቀው በጣም ብዙ ማለት ይቻላል። እና እኔ በርቺ ነበር በዚህ ላይ መሳት ስለሆነች ሰናይት ካልተናገረች በጣም ትናደዳለች። እሷ እንደ የእሷ ምሩቅ ስለሆነች እጇ ከቅድ የምሮ ተነስቷል። ሰናይት ቤትዬ በጣም ጥሩ ልጅ ነች። በጣም ጎበዝ ነች። ሰለችኝ ደከመኝ ሳትለው ሁሉም ነገር የምትሰራው ሰዓት አይገድባትም። በማንኛውም ስራ ደክሟት እንኳን ገብታ ደከመኝ አትልም። የምንፈልገውን ጥያቄ በሰዓቱ የምትመልስልን በጣም ጎበዝ ታታሪ ልጅ ነች። በጣም አርያ መሆን የምትችል ልጅ ነች። እግዚአብሔር ይቅናሽ ነው የምላት። ያው የበለጠ ደግሞ ብዙ ነገር ያው መስራት ወደፊት ይጠበቅባታል። በጣም ጥሩ ልጅ ነች። አመሰግናለሁ። ሀና አመሰግናለሁ። አርበኛ ቤቲ ያው እንደምናውቃት በጣም በሳል የተረጋጋች በጣም ጎበዝ አርበኛ ናት። የአርበኛው በውስጧ በደማ ውስጥ እንዳለ ነው ማለት። ስንገናኝም ብንልም በቃ ስለ አርበኞች ነው። በቃ ስለ ፓርቲዋ ስለ ፍንትኗ ነው የምትጨነቅ። በቃ ስለ የአርበኞች ጉዳይ ነው የምታወራው እና በውስጧ እንዳለ እና በጣም እዚህ በላይ የምንጠብቃት አርበኛችን ናት። ግዛት አርበኛ ዜጋ። አመሰግናለሁ ፕሮፌሰር። እንግዲህ ቤቲ በተለይ በሁለቱም መንገድ በማህበራዊ ግንኙነቷም በፖለቲካዊ ግንኙነቷም በምናይበት ጊዜ እኔ ለድርጅታችን ሞዴል የምትሆን ሴት አርበኛ ናት ማለት እችላለሁ። በተለይ ሌሎች አርበኞችን አዳዲስ አርበኞችን በማብቃት በኩል ደከመኝ ሰለቸኝ ሳትል ብዙዎቻችን የማናደርገውን ተግባር ነው እየፈጸመቻለች። ስለዚህ በዚህ በኩል ያላት እንትን ለሌሎቻችንም ለሌላው አርበኛ ዜጋ ሞዴል መሆን የምትችል አርበኛ ነች። እሱ ብቻ አይደለም፣ በማህበራዊ ግንኙነቷ ቤቲ ሰው ከተቸገረ ያንን ችግር የዚያን ልጅ ችግር የእሷን ችግር ሳትፈታ የሰው ችግር ለመፍታት ቅድሚያ የምትሰጥ አርበኛ ዜጋ ነች። በተለይ ከዜጎቻችን መሀል የተለያዩ ችግሮች በሚደርስባቸው ጊዜ በማህበራዊ ግንኙነታቸው ያንን ሶልቭ ለማድረግ መኖሪያ የሌላቸውን ቤት የማፈላለግ፣ ስራ የሌላቸውን ስራ በማፈላለግ ስለዚህ ከአንድ አርበኛ ለአርበኛው ጓድ ማድረግ የሚጠበቅበት ይሄ ነው ማለት ይቻላል። ስለዚህ በጣም ሞዴል የምትሆን አርበኛ ናት። ይቅናሽ ነምን። አመሰግናለሁ። ሞክሸሽ ቤቲ ቤቲ አርበኛ ቤቲ ትንሿ ቤቲ እሷ ስትመጣ ትንሽ ተባለች። ወደ ለትልቋ ቤቲ ተናገሪ። እሺ አርበኛ ትልቋ ቤቲ እንግዲህ በማህበራዊ ህይወቷም ሆነ በዚህ በድርጅት ስራዋም ያው ጥሩ ናት የሚባለውን ነገር በተግባር እየገለጸችው ያለችው ልጅ ናት። በማህበራዊ ህይወት ያው ግዛት እንደገለጸው በጣም ለሰው የምትጣጣር፣ ለሰው ችግር የምትሯሯጥ፣ በስራም ሆነ ቤት በሁሉ ነገር ያው ያውቋታል እርሱ። እንዲሁም ደግሞ በዚህ በድርጅታችን ስራ ላይ ያው ብዙ ልጆችን ሰለቸኝ ደከመኝ ሳትል ያው ከውጤቷ ይመሰክራል እና በጣም ጥሩ ልጅ ናት። ይቀጥል በዚህ ጥሩነትሽ፣ ሁሉ ነገር በርቺ እላታለሁ። መልካም
ጥሩ አርበኛ ናት ልጅ አታርጓ ትንሽ ነገር ልጅ ምናምን አርበኑ ጥሩ አርበኛ ናት ለምናት ልጅ ናት ህፃን ናት እሺ ጥሩ አርበኛ ዜጋለች እሺ ሰና ቤት ልጅ ናት ቀጥል እሺ አመሰግናለሁኝ እንግዲህ ስለ ቤቲ መቼም ሁሉም ገልጸውታል አርበኞች ዜጎች ሁሉም ገልጸውታል ቤቲ በጣም ጠንካራና ለድርጅታችን ትልቅ አሪያ የምትሆነች ለሁላችንም ትልቅ አሪያ የምትሆነች ቤቲ ስለ ቤቲ መግለጽ በጣም ቃላት ያንሰኛል ቤቲ እንግዲህ ከዚህ በኋላ ያለውን ጊዜዋ በጣም በጥሩ ሁኔታ የኛን ድርጅታችንን በጥሩ ሁኔታ እንደምትመራ ተስፋ አደርጋለሁኝ አምንባታለሁኝ ከዚህ በኋላ ያለው መልካም ዘመን መልካም ጊዜ መልካም እድል እንዲያጋጥማት እመኝላታለሁ አመሰግናለሁ እሺ አመሰግናለሁ እንግዲህ አርበኛ ቤቲ ወደ አርበኛ ወደዚህ አሁን ወዳለንበት እዚህ ከኛ ጋር መሳተፍ ከጀመረችበት ጊዜ አንስቶ ሲታያላት አክቲቪቲ በጣም የሚያኮራ ነው የሆነ አርበኞች እንደገለጹት የሆነ ችግር እንኳን ቢገጥም ቤቲ እንደዚህ እንደዚህ አይነት ነገር ተፈጥሯል ይባል ለጉዳዩ በጣም ተከሰተ ለእያንዳንዱ ሰው ጉዳይ የምትሯሯጥ ልጅ ነች ከሷ የተለያዩ ስልኮች እንኳን ሲመጡ እነት የታዘብኩት ነገር አለና ምንጊዜ ከሌ እንደዚህ ቤታቸው እንደዚህ ተቸግሮ ነበር እንደዚህ አይነት ነገር ታክናድርጎ ነበር ምን እናደርግ እንዴት ይሁን የሚል አይነት ነገር ነው ከሷ ማገኘውና በጣም ትልቅ ልጅ ነች በተለይ በተለይ ሴት በመሆኗ በጣም ነው የኮራውትና የበልጥ በርቺ ነው ማለት መልካም እድል ይጠንሽ አመሰግናለሁ ሴት በመሆኗ አርበኛ በመሆኗ አርበኛ ሆና ሴት በመሆኗ ለዚህ በጣም የኛ በ3000 አገዛዝ ዘመን ሴቶች እንደዚህ ወጥተው የሚሰሩበት የወረደ ነውና ይሄንን ሁሉ ሰብራ ይሄንን ሁሉ ትግል ማድረጓ የሚያኮራ ነው ለማለት ፈልጌ ነው በጣም ጥሩ በጣም እናመሰግናታለን በሴትነቷም ጭምር ማለትሽ ነው ሮላ ሴ ወመን የስ ዩ ራይት እንደምታውቋት የሴት ጉዳይ ኃላፊ ናት እሷ ስለዚህ በዛ ተመርኩዛ ኃይሏን ያሰማችን እናመሰግናታለን ይህን በመጥቀሷ ኦኬ ራሄል አሮሴ ቤቲ ናት ያመጣቻት እንግዲህ ቤቲ እኔ መግለጫ ቃላሳሱ ትንሽ ሳያጥረኝ ቀርም በጣም አበድሯት አበድሯት አንዳንድ ሁለት ቃላት ወርውሩላት እና ብዙ መዘርዘር አልፈልግም በጣም በጥቂት ቃላት ለመግለጽ ያህል ቤቲ በጣም በጣም ኮሚትድ ናት ከምንም በላይ ደግሞ በጣም ሪዝናብል ናት ከዛ ሌላ ሶሻል እና ሊደርሺፕ ኳሊቲዋን በጣም በጣም አደንቃለሁ ጠንካራ ታጋይ ናት ከዚህ በላይ መታገል እንዳለባት ራሷም ስትነግረን ነበር አሁን እንግዲህ መልካሙን ሁሉ እንድትገጥማት እና የበለጠ ጠንክራ መታገል የምትችልበት አቅም እንድታገኝ እመኛለሁ አመሰግናለሁ ስልጠኝ ድል አመሰግናለን ቤቲ በጣም ጠንካራ ጎበዝና ታታሪ ታጋይ ናት በተለይ ደግሞ እኔ እዚህ ግንባር ከገባሁበት ጊዜ ጀምሮ በግሩፕ ላይ አንድ ሁለት ጊዜ አብረን ሰጥተናል በዛ በግሩፕ ስራዎች ላይ ተከታትላ እየደወለች እንድንሰራ በጣም ታበረታታን የነበረች ታጋይ ናት ያን ብቻም ሳይሆን ደግሞ በተለይ ካምፕ በነበርኩኝ ጊዜ ስራ እንዳገኝ ለእሷ የተሰጣትን ስልክ እሷ ስራ ሳታገኝ ለእኔ በመስጠት ሌሎችም ሰዎች በመስጠት ስራ ቀድሚያ ሰዎች እንዳይቸገሩ እንዲያገኙ ለማድረግ የምታደርገው ጥረት በእውነት በጣም የሚያስመሰግናት ነው። ስለዚህ መልካም ሁሉ እንመኝላታለን እንመኝላታለን። ጽጌ ከዛ እስክንድር ከዛ አመረት እሺ ቤቲ እንግዲህ ያው እንደተባለው ሁሉ በጣም ቅን መልካምና ጥሩ አስተዋይ አርበኛ ናት። በቲም ስራዎችም ጥሩ ሀሳቦችን ጥሩ በእንትን በማለት ሰውን የምታበረታታ እና የምታጠነክር ዜጋችን ነች። እንደገና ደግሞ እንደተባለው በማህበራዊ ኑሮ እኔም ያው አንዴም ቢሆን ያየኋትም በጣም መልካም እና በጣም ጥሩ ከሰው ጋር ማህበራዊ ኑሮነቷ እጅግ የሚያስደስት ልጅ ነች።
በርቺ ቤቲ መልካም ሁሉ እንዲገጥምሽ እመኝልሻለሁ። በጣም ጥሩ አርበኛችን ነሽ ሻለው። አመሰግናለሁ። ቤቲ ልጅ ልጅ ቤቲ አመሰግናለሁ ፕሮፌሰር። አዎ እንግዲህ አርበኛ ዜጋ ቤቲ ምሁር ነች። ምሁርነቷንም በዚህ አርበኛው ከተቀላቀለች ጊዜ ጀምሮ ወያኔን በጽኑ በማጋለጥ በመቃወም ትልቅ ተሳትፎ አላት። ከዛም ባሻገር በግንባር ውስጥ የተሰጣትን ኃላፊነት በተለይ አዳዲስ አባላትን በግሩፕ ይዛ መሰረታዊ እውቀቶችን ከማስጨበጥ አንጻር ትልቅ ሚና የተጫወተች ነች። ከእንደገና ደግሞ በድርጅቷ በዚህ በግንባርም እምነት አላት። ወደፊትም ይሄንን ፖቴንሻሏን ለመጠቀም ብዙ ተስፋ የምንጥልባት አርበኛ ነች። በአጠቃላይ ቤቲ ሶሺየብል፣ ተግባቢ፣ ለችግሮች ሁሉ መፍትሄ ያላት አርበኛ ነች። በዚሁ ቀጥይ ነው የምላት። መልካም እድል እመኝልሻለሁ። አመሰግናለሁ። በዚህ ወደ አንቺ ልመለስ። የሁሉ ሰው ያመሳ እንዴት ሰማሽ እንደዚህ ስልሽ? ያው እንደ በረታ ነው የሚሰማኝ። እንግዲህ ደስ ይላል ሰዎች እንደዚህ ሲያስቡ እና ብዙ ደግሞ ነገር የተማርኩት እዚሁ መጥቼ ነው ለመናገር እና ያው የነሱን ድጋፍ ነው አብረን በመሳታችን ማለት ነው። ታንክ ዩ ብሬክ አድርጌት መሰረት ጋር ሄዳለሁ። መሰረት ተዘጋጅተሻል ወይ ስንጨርስ? ኦኬ የሩስ እመጣለሁ። የመጨረሻ ለኢየሩሳሌም ልስጣትሽ። ኢየሩሳሌም ስለ ቤት ሳታወራ ከቀረች ታዝናለች። አመሰግናለሁ ፕሮፌሰር። ቤቲን ማለት በጣም እንቀራረባለን። በጣም ብዙ ነገር ከእሷ የተማርኩት ነገር አለ። የግሩፕ ስራ በምንሰራበት በጣም ሰውን ታበረታታለች ማለት የማላቀውን እንኳን ብዙ ነገር እንዳቅ ያደረገች ልጅ ናት እና ከሰው ጋር ያላት አግባቧም ሁሉ ነገሯም በጣም ደስ የሚል እና በቃ እንጃ ምን እንደምልሽ እና ጥሩ ነው። በዚሁ ቀጥይበት፣ እግዚአብሔር ያሰብሽውን ያሳካልሽ። አመሰግናለሁ። የእመቤት አልከፈትም ብሏል። ዙምሽ አብዴት ስላልሆነ አሮጌ ነው እምቢ አለ። ኦኬ መሰረት፣ ዛሬ ለማቅረብ ፈልገሽ ስራች ሮብ ታቀርቢያለሽ? አንድ የምታቀርቢው አንድ ነገር አለ አጭር። መሲ መሰረት። ኦኬ መሰረትን ሮብ እናያታለን። ይህን ይመስላል። ከመሐመድ አንጠብቅም። እሷ ቤት እንዲያመሰግን ስለሚቀና ወደቀ እኮ ወደቀ እኮ ቤቲ ማለት ኖርማል የሚገልጽበት ቃላታት ወይ ዝምታ የሚመረጡት ማለት ቤቲ ለእኔ ብቻ አይደለም ለሁሉም ለድርጅቱ በጣም ኮሚትድ ናት። ብዙ ነገሮችን ሶልቭ ለማድረግ ሞክራለች። አሁን ቲም ሊደር ከተመረጠች በኋላ የግሩፕ ችግር ቀርቷል። በፐርሰናልም ደግሞ በጣም ብዙ ነገር የምትረዳና በጣም ታማክረን በጣም ትሁት ጨዋ ማለት የሆነ በቃ ሊደነቅ የሚገባቸው ቃላቶች ሁሉ የሚገባት ልጅ ናት። እና በጎ ነገር ሁሉ ለወደፊት እንዲገጥማት እመኝላታለሁ። አመሰግናለሁ። እናመሰግናለን። ግዛት የለም። ዛሬውን በሙሉ የተከታተለ ሰው ማን ነው? ከመጀመሪያ የነበረ ሰው ሁሉ እጁን ያሳዝ። ኦኬ ኦኬ። ዮሴፍ ዛሬው ሁኔታ እንዴት ነበር? የዛሬ ሁኔታ ፕሮፌሰር በጣም ጥሩ ነበር። ማለት ይበል የሚያሰኝ ነው። እንደዚህ ጠንካራ ነገሮችን እየሰራን ስንሄድ ማምጣት የምንፈልገው ለውጥ ላይ የምንደርስበት ጊዜ እያጠረ ይመጣል ብዬ አስባለሁ። በቤቲ ላይ ሀሳብ ለመስጠት ቤቲ በጣም ጠንካራ አርበኛችን ነሽ፣ በርቺ፣ መልካሙን ሁሉን የምመኝልሻለሁ። ግዛት መደምደሚያ እንደተለመደው። አመሰግናለሁ ፕሮፌሰር። እንግዲህ የዛሬ ውሏችን በማይበት ጊዜ በተለይ ሶሻል አናሊስቱ በተለይ ከሀገራችን ሁኔታ ጋር ያለውን ያየንበት እና ወቅታዊ ሁኔታውን ትኩረት የሰጠ እሱም ብቻ ሳይሆን ደግሞ አርበኞችን በየጊዜው አፕዴት እያደረጉ በድርጅታችን አላማዎች፣ በድርጅታችን ፕሪንስፕሎች እና የድርጅታችን አመጣጥ ታሪኩን
አፕዴት ያደረጉ ከመሄድ አንፃር ቤቲ አርበኛ ዜጋ ቤቲ ላይ እየሰራ ነው ስራም በጣም ጥሩ ነገር ነው። በአጠቃላይ ቆይታችን በጣም አመርቂ ነበር። አመሰግናለሁ። እኔ ማመሰግናቸዋለሁ። ትንሽ ግሮሬን ፔፐሪካ የበዛበት ምግብ በርቼ ማታ ግሮሬን አንቆይ ነው ፒዛ ፔፐሪካ ፔፐሪካ በደም ካልበሰለ ጉሮሯችን በጠዋቱ ይዛቸዋል። ስለዚህ በሶስ ውስጥ እንጂ በፒሳ ራሱ ላይ ዱቄቱን እንዳታረጉ እንዳትታነቁ እንደኔ እንደ ዛሬ ጠዋት ማለት ነው። ምክር ነው የምሰጣቸው። መሰረት ምን ሬድ ነሽ መሰረት? እንደፈራሽ ቀረሽ? ሄሎ። እሺ ተዘጋጅተሻል ወይ እንረፍ? ሮብን አድርገው ሮብን አድርገዋለን። በቃ ትጨናለች። ሮብ እንዲህ ያለ አንድ አመት እንዳያስል አንቺ ጉዳይ ነው የፈራው። አይዞሽ። እኔም በጣም እንደተሳተፋችሁ አይቻለሁ። መጀመሪያ ላይ ወደ 50 ሰዎች ነበሩ፣ አሁን 42 ነው። በጣም ጥሩ ተሳትፎና ፓርቲሲፔሽን አድርጋችኋል። እያመሰገንኳችሁ እንድትበረቱ ግሩፕ እድገት እንዲያመጣ ከተራ አባልነት ለምሳሌ ከታችኛው ከታዛቢ አባልነት ወይም ከኦፍ ታይም አባልነት ወደ አክቲቭ አባልነት ከአክቲቭ ወደ አድቫንስድ ከአድቫንስድ ወደ ጎልድ መሸጋገር አለብን። የብላው ኖርማቲቭ ሲስተም ሳይሆን የአርበኛው መሻጋገሪያ መሰላል ሞባይል ዩኒቨርሲቲ ስለሆነ እሱ ላይ ወጥራችሁ እንድትቀጥሉ አርስ ለመረጣችሁ የመረጣ በግሩፓችሁ አርስ አዘጋጅታችሁ ለሮም እንድንገናኝ በዜናችን እስከዛው ደህና ሁኑ እላለሁ።